ሰላም ጤና ፍቅር ውድ በመላው ዓለም ለምትገኙ የዩቲዩብ ቻናሌ ቤተሰቦች ለእናንተ በያላችሁበት እንዲበረከትላችሁ መኛለሁ። እኔ ጸጋዬ አብራር ነኝ። ውድ ቤተሰቦች ዛሬ በአዲስ የትም ባልተጻፈ ባልታተመ ባልተተረከ ለእናንተ ክብር ሲባል ለኔ ቻናሌ ቤተሰቦች ክብር ሲባል ለመጀመሪያ ጊዜ እንግዲህ ተከትቦ ለእናንተ በሚደርስ አዲስ ስራ አገኛችኋለሁ። ዘሪውን ገመቹ ጻፊው ነው የድንግሊቷ አፍቃሪዎች ይለናል። ሰፋ ሰፋ አድርጌ በምዕራፍ ነው ላደርስላችሁ ያሰብኩት። የመጀመሪያው ምዕራፍ ሰፋ አድርጌ በደንብ እምትከርሙበት እንዲሆን አድርጌ በመልቀቅ በቀጣይ ደግሞ ከቀና በኋላ እስከ ቀጣይ ሰኞ ባለው ማለት ነው የተቀረው እንደዚሁ ሰፋ አድርጌ ወደ እናንተ ማድረስ ይሆናል። ጥሩ ጊዜ እንደሚሰጣችሁ ባለሙሉ ተስፋ ነኝ። ውድ ቤተሰቦች ሐሳብ አስተያየት ይበረታታል። ቪዲዮውን ስከፍቱት ላይክ አድርጎ መጀመር አይዘንጋ። ሱም ያጀግናል፣ መልካም ነገር ነው። ከዛ ባሻገርም በሱፐር ስቲከር፣ ሱፐር ቲንክስ እና ሱፐር ቻት የተለያየ ማበረታቻ ስጦታ ለቻናል የምታበረክቱላችሁ ከወዲሁ አመስግኛችሁ አልፋለሁ። ምዕራፍ 1 የድንግሊቷ አፍቃሪዎች እነሆ እንቆይበት። ውድ ቤተሰቦች አላዛር አባቱን በጣም ይጠላል። ለአባቱ ያለው ጥላቻ ለሶሎሜ ካለው ፍቅር ጋር በግራና ቀኝ ጫፍ ላይ ካለው የሚዛኑ ዘንገላ ቢንጠለጠሉም በኩል ሌቭል ላይ ተንሳፎ ነው የሚታዩት። ሶሎሜን መቼ ማፍቀር እንደጀመረ እንደማያውቅ ሁሉ አባቱንም መቼ መጥላት እንደጀመረ አያውቅም። ብቻ ለአባቱ ያለው ጥላቻም ሆነ ለሶሎሜ ያለው ፍቅር በእድሜ ዘመኑ ሁሉ የነበረና ከሱ ያካልና የአይምሮ ድገት ጋር ተያይዞ እንደገና እየጠነከረ ይመጣ ባለ ሁለት መልክ ስሜት ነው። ሁሉ ጊዜ ስለ አባቱ ሲያስብ አንድ የሚያስጨንቀው ነገር አለ። አሁን አባቴ ቢሞት አለቅሳለሁ ይሄ የሚለው ጥያቄ ነበር። ምክንያቱም በአባቱ መሞት ውስጥ እንደማያዝን ያውቃል። ካላዘነ ደግሞ እንዴት ብሎ እንባው ሊመነጭለት ይችላል? ለገዛ አባቱ ደግሞ ማልቀስ ካልቻለ ቀሪ ማህበረሰቡስ ምን ይለዋል? ይሄ ጉዳይ ሁሉ ጊዜ እንዳሳሰበው ነው። ግን ደግሞ ሚጽናን ነው ራሱ አይሞትም። እንደሱ አይነት ክፉና ጸያፍ ሰው ሞቶ ራሱ ሰው ይሸሸዋል በሚለው እምነቱ ነው። አላዛር አባቱን ለመጥላት የቻለበት ዋናው ምክንያት ከጻንነቱ ጀምሮ በሚወዳት እናቱ ላይ ያደረሰው የነበረው ድብደባና በደል ትውስታ ባይምሮ ስለታጨቀ ነው። አባትየው በሳምንቱ ስካሉ 7 ቀናቶች ቢያንስ 6ቱን እኩለ ሌሊት ካለፈ በኋላ ሰክሮና ጥምብዝ ብሎ ነው ደብይት የሚመጣው። መስከሩና ውድቅ ተለሊት በራፍ ያንኳኳ የተኛውን የሰፈሩን ሰው ሁሉ መቀስቀሱ መረበሹ ብቻ አይደለም ያበሳጨው። ተከፍቶለት ወደ ቤት ከገባ በኋላ ለአንድና ሁለት ሰዓት የሚያደርጋቸው ድርጊቶች ናቸው ይበልጥ አጸያፊዎች። ልክ እንደ ጀማሪ ሰባኪ ድምጹን ከጣሪያ በላይ ከፍ በማድረግ በቀኝ ያለው ጎረቤቱ ወይም በግራ ያለው ስም እየጠራ ጥንብርኩሱን አውጥቶ ይሳደባል። ስድቡን ከአባወራው ከጀመረ ወደ ምስትየው ይሸጋገርና ልጆቹ ላይ ያበቃል። በዚህ ጊዜ ታዲያ ያላዛር እናት ዙሪያውን እየተከተለች በመሳቀቅ ልታስቆሞና ዝም ልታስብለው ትጠራለች። በዚህ ጊዜ በቡጢ ሲላት ከግድግዳ ጋር ትላተባለች። ትንሽ ተረጋጋና አሁንም ልታስተኛው ትጠራለች። በጠረባ ሊያነሳት ይልና ራሱ ተንሸራቶ ወለሉ ላይ ይዘረገፋል። እንዳይጎዳባት ሮጣ ሄዳ ከወደቀበት ለታነሳው ስትሞክር በጥፊ አይነ ስዋን ያቃጥለዋል። ያዞራትና ስሩ ሄዳ ዝርግት ትላለች። ይህን ሰሙን በየቀኑ መኝታው ላይ ሆኖ ድብን ያለ እንቅልፍ ውስጥ ያለ ይመስል ዝርግትግት ብሎ ትንፋሹን ለራሱ እንኳን እንዳይሰማ ወደ ውስጥ ውጦ በለበሰው ብርድ ልብስ ቀዳዳ አይኖቹን አጨንቆሮ ይመለከታል። ተነስቶ ራስጌው ባለው ብረት ዘነዘና የሰካራም አባቱን አናት መፈረከስና እናቱን ነፃ ማውጣት ይፈልጋል። ግን ምኞት ብቻ ነበር፣ ያንን ለማድረግ ወኔ ያልነበረው። አይደለም እንደዛ ለማድረግ ሞክሮ ይቅርና ድንገት እንቅስቃሴ ቢያሳይ እንኳን አባትየው ትኩረቱን ከጎረቤት ወደሱ ይመለስና
ጎትቶ ካልጎ ያስነሳዋል። በዛው ድክት ለሊት የሆነ ሰበብ ፈጥሮ ተንበርከክ ይለዋል። ሲንበረከክ በኩርኩም አናቱን ያነደዋል። እናትየው እንዳይጎዳባት በመሐከላቸው ስትገባ ቡጥዩንና ጥፊውን ያለሰሰት ይሸለማታል። መጫጫዋና ትርምሱ በጥፊ ይበዛል። ያንን ስለሚያቅ ገና ያባቱን ድምጽ ከውጭ ሲሰማ በድን ሆኖ ራሱን ይቀብራል። በምንም ነገር ጣልቃ ላለመግባት እስከ መጨረሻው ከስሜቱ ጋር ይታገላል። እናቱም እንደዛ እንዲያደርግ ነው መተመክረው። ዘወትር ምትለምነው ያንን ነው። አላዛር አባቱ በእውነታው ዓለም ያለ ተጨባጭ ሰው አይመስሉትም። ይሁን ንክ ደራሲ ለገጸ ባህሪነት ፈልጎ አጣሞና ወላግዶ የሳላቸው ንክ ሰው ነው የሚመስሉት። ምክንያቱም ሲጠጡ ሰይጣን፣ መጠጥ ባልቀመሱበት ሰዓት ደግሞ ፍጹም መልአክ መሰል ሰው ናቸው። ሲሰክሩ ለሊቱ ሙሉ ሲሰሩት ያደሩትን ጎረቤት ጧት ተነስተው ወደ ሥራ ሲሄዱ በራፍ ላይ ካገኙ መሬት እስኪደርሱ ለጥ ብለው ሰላም ብለው አቅፎ ተከሻ ወዝውዘው ቸገረኝ ካለ ኪሳቸው ገብተው ሸጎጥ አርገውለት የሚስቱን ደህንነት የልጆቹን ሰላም መሆን ጠይቆት መንገዳቸውን ይቀጥላሉ። ማታ ምን ነው እንደዛ የሰደብከኝ ብሎ የሚጠይቃቸው ካለ አረ በፈጣሪ ምን ይሁን ቢያንተን ይመስል ወዳጅን ሰርባለሁ የማይሆነው ከማለት ውጪ አንድም ነገር አያስታውሱም። ብዙን ጊዜ እንደውም ጧት ሲነሱ የሚስታቸው ጉንጭ አብጦ ወይንም አይኖቿ ቀልተው አለያም እጆቿ ተሰብረው ሲያዩ ኡኡ ሀገር ይያዥልኝ ሚስቴን ማን ነው እንዲያረጋት ብሎ እስከማልቀስ ይደርሳሉ። ሁለተኛ መጠጥ ላለመቅበስ ምለውም ይገዛታሉ። በከንፈራቸው መሬት ስመው የሚስታቸውን ይቅርታ ጠይቀው በጸጸት ይያጉረመረሙ ወደ ሥራ ሄዳሉ። ማታ ሲመጡ ግን እንደተለመደው ጥምብዝ ብለው ነበር ወደ ቤታቸው የሚመለሱት። በዚህ ተነሳ የሰፈር ሰውም ሆነ ወዳጅ ዘመድ ሁሉ እሱ እኮ መጠጥ ሲጠጣ አብሾ ስላለበት ነው በሚል ሽፋን ምክንያት ጥፋቱን ሁሉ ይቅር ይሉታል። አላዛር ግን የአባቱ የማጭበርበሪያ ዘዴ እንደሆነ አድርጎ ነው የሚቆጥረው። ከሌሊቱ ድርጊታቸው በላይ የጧት ማስመሰላቸውና እንደተጸጸቱ ጠብር ግፍ የሚሉት የማስመሰያ ድራማና የማደናገሪያ ዘዴያቸው እንደሆነ ስለሚያምን ይበልጥ ይበሽቅባቸዋል። የት እንዳነበበው ባያውቅም እንደምትቀየር እርግጠኛ ካልሆን ይቅርታ ጠይቅ የሚል አባባል እንዳለ ያስታውሳል። አባቱ ለጊዜ ጥፋት እንደሰሩ ቀጥሎ ይቅርታ እንደጠየቁ ነው። ግን አንድም ቀን ቅንጣት ያህል እንኳ የመለወጥ ተነሳሽነት አግኝቶባቸው አያውቅም። አላዛርና እህቶቹ እያደጉ ሲመጡ ግን አባታቸውን ለመታገዝ ያላቸው ትግስት እየተመናመነ ሄደ። አባትየውን መክሰስና ማሳሰር እናትየውን ሊያጠቃ ሲል መሃል መግባት ሲጀምሩ የአባትየው ተስፋ እየተሟጠጠና ብስጭታቸውም ከለቶ ደለት እየጨመረ ሄደ። በስተመጨረሻ ቤቱን ለቆላቸው ወጣና ሌላ ሰፈር ሌላ ቤት ተከራይቶ ገባ። በዛን ጊዜ ያላዛር እድሜ 14 ዓመት አካባቢ ነበር። እህቶቹ ደግሞ 19 እና 24 ይሆናቸው ነበር። በቤቱ በዘመናቸው አይቶ የማያውቁት ነጻነትና ሰላም ሰፈነ። ግን ደግሞ ሌላ ሁለተኛ ችግር ተከሰተ። አንደኛ በአባትየው ቤቱን ለቆ መውጣትና ትዳሩን ማፍረስ እናትየው በጣም አዘንተኛ ሆነች። ካሁን አሁን ተመልሶ ይመጣል ብላ በተስፋና በናፍቆት መጠበቅ ተስፋዋል ሰምር ሲል አይኗ እስኪደክም ማልቀስ፣ የነፍስ አባታቸውና ሌሎች ሽማግሌዎች የአባቱን ጓደኞች በየተራ እየለመነች እየተማጸነች ባለቤቷ ጋር ሽምግልና መላክ ቋሚ ስራዋ ሆነ። ይሄ እናትየው ድርጊት ካላዛር የማሰብ አቅም በላይ ነበር የሆነበት። አባትየው ቤቱን ለቆ መውጣቱን ሲያውቅ መጀመሪያ በአምሮ የመጣለት እናቱ እንዴት ከመጠን በላይ ደስተኛ ሴት እንደምትሆን ነበር። ምክንያቱም ይህ ሰው እናቱም ቢያንስ ከ20 ዓመት በላይ አሰቃይቷታል። ከሚወዷትና በድሎት ሊያኖራቸው ከሚችሉ ሀብታም ቤተሰቦቿ አቆራርጧታል፣ ደብድቧታል፣ አቁስሏታል፣ አስርቧታል። ልጆቿን በመደብደብም አሳቋታል። ጎረቤቶቿን በመስደብም አቃይሟታል። ውበቷን አርግፎታል። አቅሟን አክስሞታል። እና ይሄን ሁሉ ስለሚያውቅ እንደውም በራሱ ጊዜ ቤቱን ለቆ ባይወጣ አንድ ቀን በተኛችበት አንቃውላ ልትግለው ትችላለች የሚል ተስፋ ነበረው። እናትየው ግን በዛ ሁሉ መከራ ውስጥ መሆና ከሱ ጋር መኖር መቀጠሉ እንደዚህ አምራራ መፈለጓን ሲያይ አባቴ ብቻ ሳይሆን እናቴም በሽተኛ ነች የሚል እምነት አደረበት። አባቴ ሰውን በማሰቃየት የህይወት እርካታ የሚያገኝ ሲሆን እናቴ ደግሞ በገዛ ባለቤቷ በመሰቃየት የምትደሰት ነች የሚል ድምዳሜ ላይም ደረሰ።
አባትየው ቤቱን ለቆ ከወጣ በኋላ የሚፈጠረው ሁለተኛው ችግር የኢኮኖሚ ነው። አባቱ ከሚያገኙ ደሞዝ ቢያንስ ግማሹ ለቤት ወጪ የሚሰጥ ስለነበር ከቤት ከወጣ በኋላ ያ ስለተቋረጠ በቤት ውስጥ የኢኮኖሚ ችግር ተከሰተ። ምክንያቱም እናቱ ምንም ስራ ያልነበራት የቤት እመቤት ስትሆን ልጆቹም ገና ትምህርት ላይ የሚገኙ ነበሩ። አላዛር ግን ወዲያው አሰበና የእናቱ እናት አያቱ ጋር በመሄድ ሁኔታውን በማስረዳት የተወሰነ የመነገጃ ብር በመቀበል ቤታቸውን ፊት ለፊት አንድ አነስተኛ ሱቅ ሰርቶ ሸቀጣሸቀጥ መነገድና ቤተሰቡን በገቢ መደጎም ጀመረ። ግማሽ ቀን ይማራል፣ ግማሽ ቀን ደግሞ ይሰራል። እሱ ትምህርት ቤት በሚሆንበት ጊዜ እህቶቹ ወይም እናቱ ይሸጡለታል። እናም ቤተሰቡን በመደጎም ራሱን ማሳደግ ጀመረ። አባትየው ለቀው ከቤት ከወጡ በኋላ ግን እናትየው 2 ዓመት ሳይቆዩ ነው የሞቱት። የ25 ዓመት ዱላ ስድብና ስቃይ ያልገደላቸው የ2 ዓመት የባላቸው ናፍቆት ነፍሳቸውን አሳጣቸው። ይሄ አላዛርን ይበልጥ አባቱን እንዲጠየፍና እንዲጠላ ልክ እንደናቱ ገደም እንዳያቸው ዋና ምክንያት ሆነው። ከዛ በኋላ ትልቅ ሰው ለመሆን ወሰነ። ካለ ጊዜው አድጎ የራሱንም ሆነ እህቶቹን ኃላፊነት ወሰደ። ንግዱ ላይ ጠንክሮ መስራት ቀጠለም፣ ተሳካለት። አላዛር 12 ያክፍል ተማሪና ነጋዴ ያለ ነው። በቀኑ ድካም ይዛለ ሰውነቱን ለማሳረፍ ወደ አልጋው የሚሄድበት ሰዓት ነው። ከምሽቱ 4 ሰዓት ሆኗል። ቢሆንም ግን ከመተኛቱ በፊት የዕለቱ ሂሳብ ቆጥሮና ወጪና ገቢውን መዝግቦ ማጠናቀቅ አለበት። ይሄን ሁልጊዜ ወደ አልጋው ከመሄዱ በፊት መስራት ያለበት የግዴታ ስራው ነው። ግን መዝግቦ ከመጨረሱ በፊት ስልኩ ጠራ። የማያውቀው ቁጥር ቢሆንም ከስራ ጋር የተገናኘ ይሆናል በሚል ግምት ነው ያነሳው። ሄሎ ሄሎ፣ አላዛርን ፈልጌ ነበር። ሳግ የተናነቀ የሴት ድምጽ ነው። ግራ ገቡ። በዛ ሰዓት እያለቀሰች እሱ ጋር የምትደውል ሴት ማን ነች? ለመገመት እንኳን አልቻለም። አዎ፣ አላዛር ነኝ። ማን ልበል? በዚህ ምሽት ስለደወልኩልህ ይቅርታ። አስካለ እባላለሁ። አስካለ የሚባል ስም ያላት ሴት ቢያስብ ሊመጣለት አልቻለም። ይቅርታ አስካለ፣ እኔ አላወቅኩሽም። አታውቀኝም? የአባት ባለቤት ነኝ። የአባት ባለቤት? አዎ። ሊገቡ አልቻለም። በመጀመሪያ ስለ አባቱ ምንም ነገር መስማት አልፈለገም። ከዛም አልፎ አባቱ ባለቤት እንዳለው አሁን ገና መስማቱ ነው። ከሁሉም በላይ ደግሞ ይቺ የአባት ባለቤት ነኝ የምትል ሴት ለምን እንደደወለችለት መገመት አለመቻሉ ነው። እና ምን ማለት በሰላም ነው? እኔ እንጃ። አባቴ ምን ጠጥተው እንደመጡ አላውቅም። ራሳቸውን ስተው አረፋ እየደፈቁ ነው። እኔ ለአካባቢም ለሀገሩም እንግዳ ነኝ። ምን እንደማደርጋቸው አላወቅኩም። እጄ ላይ እንዳይሞቱ ፈርቻለሁ። ባካ አንድ ነገር አድርግ አለችው። ለመሆኑ ቁጥሬ እንዴት አገኘሽ? ከአባት ማስታወሻ ደብተር ላይ ነው። ልጅ አላዛር ተብሎ ተመዝግቧል። ከዛ ነው ያገኘሁት። ግርም አለው። አንደኛ አባቱ አላዛር የሚባል ልጅ እንዳለው የሚያውቅ አይመስለውም ነበር። ቢያውቅም እንኳ በቁም ነገር የሱን ስልክ ቁጥር በማፈላለግ በማስታወሻው መዝግቦ ያስቀምጣል የሚል ቅንጣት ጥርጣሬ እንኳን አልነበረውም። እሺ፣ ምን አልከኝ ታዲያ? በፈጣሪ ቢያንስ ለእኔ ስትል እርዳኝ። ልስልስና እንስፍስፍ በሆነ ድምፅ ቃና ተማጸነች። አረፋ እየደፈቁ ነው። ከተባሉት አባቱ በላይ በሲቃ የምትንሰቀሰቀው የማያውቃት እንጀራ እናቱ አሳዘነችው። እሺ በቃ መጣሁ። ቤቱ ከጠፋኝ እደውልልሻለሁ። ወተሽ ትቀበኛለሽ? እሺ፣ አመሰግናለሁ። እባክህ ቶሎ ብል። ስልኩን ዘጋና ጃኬቱን ድርቦ ከመሳቢያ ውስጥ ብር አንስቶ ወደ ኪሱ ጨምሮ ወጣ። መጀመሪያ ጓደኞቹ ጋር ይደወሉ። አሌክስ ተኝታል እንዴ? በሻከርና በተዳከመ ድምፅ አው ምኑ በሰላም ነው ሲል መለሰለት። የሆነ ችግር አጋጥሞኛል። አንድ ቦታ አብረኝ እንድትሄድ ነበር። አለማየሁ ከመኝታ ተነስቶ ልብሱን እየለበሰ ምን ነው በሰላም ነው እንዴ ሲል ጠየቅ። ፍጠን ፍጠን ስትመጣ እነግርሃለሁ ብሎ ስልኩን ዘጋና የሚያውቀው ባለ ላዳ ጋ ደወለ። ላዳው መጥቶ ውስጥ ገብቶ ሲጠብቅ አለማየሁ ሰሎሜን አስከትሎ መጣ። እንዴ አንተና አልኩ እንጂ እሷን ይዘን አልኩ እንዴ? እንዴ ምንድነው ችግራችሁ? የሴት ጉዳይ ነው እንዴ? ምን ልመለስላችሁ? ሁ አለች ሰሎሜ በኩርፊያ። አረ እኔ ለዛ አይደለም፣ በዚህ በሌሊት በመንገላታትሽ አሳዝነሽኝ ነው። እንደዛ ከሆነ እሱም ጓደኛ እኔም ጓደኛ፣ እሱ ካስፈለገ እኔም አስፈልጋለሁ ማለት ነው። እሺ ግቡ። ከኋላ ከፍተው ገቡ። ለአድዋ ልትንቀሳቀስ ስትል አለማየሁ ቆይ እስኪ ሁሴንም እኮ ደውዬለት መጣው ብሏል፣ ትንሽ እንጠብቀው
አላዛር በሰማው ነገር ተበሳጨ። ዲማን ነገረው አለ። አሁን እንግዲህ በቃ ሳምንቱ ሙሉ እንዳላጠና አዘናጋችሁኝ ይያለ ሲነጫነጭ ነው የሚከረው። አራባክ ነው ያው ባነ ነገረው ነው ጓደኛቸው አይደለም ወይ ብሎ ያው ሳምንት ያቆርፈናል ሲል አለማየው መለሰለት። ሰሎሚ እሱኮ ብላ ሐሳቧ ልትናገር ስትል ሁሴን ደርሶ የኋላዋን ይላዳ በራፍ ከፍቶ ተቀላቀላቸው። ላዷ ተንቀሳቀሰች። እነዚህ አራት ጓደኛሞች ከአንድ ማህፀን እንደወጡ መንታ ልጆች ናቸው። በክፉም ቀን ሆነ በደጉ አብረው ናቸው። የአራቱ ጓደኝነት መነሻ ምክንያቱ አንድ ሰፈር ውስጥ ተፋፍጎ ከተሰራ ቤት ስለተወለዱ ብቻ አልነበረም። የአራቱም እናቶች ቡና የሚጠራሩ የአንድ ክለብ ተጫዋች አይነት ስለሆኑ ነበር። አንዳቸው ቤት ቡና ተፈልቶ ሁሉም እናቶች ሲጠሩ ሁሉም የየራሳቸው ልጆች ይዘው ይመጣሉ። ከዛ ሁሉም ከእናታቸው ቅፍ ውስጥ እየሾለኩ እርስ በርስ የመጫወት ሙከራ ያደርጋሉ። ያ ደግሞ በተለየ መልኩ ከጮርቃነታቸው ጀምሮ በተለየ ሁኔታ እንዲቀራረብ አደረጋቸው። ከእናቶቻቸው ጡት ሳይጥሉ የጀመረው ጓደኝነት የእናቶቻቸው መሰባሰብ ሳይጠብቁ በራሳቸው ተጠራርተው በአንዳቸው ቤት በረንዳ ወይም በሆነ ብጣቂ ሜዳ መጫወት ተጀመረ። ከዛ ትምህርት ቤት የገቡትም አንድ ላይ በአንድ ወቅት ነበር። ሌላው ይቀር አንዳንድ የማይዳረሱ መጽሐፎች አንድ ለሶስት ወይም ለአራት ሲሰጥ ሳይነጋገሩ ነው የሚቧደኑት። ከማከላቸው አንድ ሰው ሲጠቃም ድንገት አጥቂውን ይወሩታል። ማንም ቢሆን በቁመትም ሆነ በወፈረት ከነሱ ቢበልጥ እንኳን አራት ሆኖ አንድ ለአንድ ለመፋለም ሲከቡት ይፈራል። በዚህ ምክንያት ማንም እነሱን ለመጋፈጥ ድፍረቱ አይኖረውም። እንደዛም ሆኖ በህብረተሰቡም ከሌላውም ሰው ጋር ከሚጣሉበት ይልቅ እርስ በርሳቸው የሚጣሉበት ጊዜ በብዙ ጥፍ ይበልጥ እንደነበር ትዝ ይላቸዋል። የጥላቸው 90% ምክንያት ግን ሰሎሜ ነች። በማከላቸው ያለችው አንድ ብቸኛ ሴት ሁላቸውም በሆነ መንገድ ከሌላቸው የተሻሉ ሆኖ በሆነ መጠን ወደ ራሳቸው የበለጠ እንድታጋድል ስለሚፈልጉ ሁል ጊዜ የጥቅም ግጭት በማከላቸው ይፈጠር ነበር። እናም ሁሉንም እኩል በመቆጣጠላቸውን አቁመው በስምምነት እንዲከቧት የምታስገድዳቸው እሷው ነች። ሰሎሜ በዛ የጓደኝነት ክበብ ውስጥ ልክ እንደ ንግስት ንብ አይነት ነበረች በሏት። ንግስት ንብ ትውልድ ከማስቀጠል በተጨማሪ ፌርሞን የተባለ ኬሚካል ታመነጫለች። ፌርሞን ሚስጥራዊ ኃይል ያለው ንጥረ ነገር ሲሆን በአንድ ቀፎ ውስጥ በጋራ የሚኖሩ ንቦች የውልና የጋራ ባህሪን በበላይነት ለመቆጣጠር የሚረዳ ረቂቅ ኬሚካል ነው። በዛ ኬሚካል አማካኝነት ንግስቲቱ በዙሪያ ያሉትን እስከ 60 ሺህ የሚቆጠሩ የንብ መንጋዎች ሰጥ ለጥ አድርጋ ትመራለች፣ ትቆጣጠራለች። ፌርሞን ለንግስቲቱ አገዛዝና የኃይል ምንጭ ከመሆኑን በተጨማሪ በመስክ ስራ ላይ ካሉ ንቦች ጋር መልእክት የምትለዋወጥበት የመገናኛ አውታር ጭምር ነው። በተጨማሪ ፌርሞን በአንድ ቀፎ ውስጥ በህብረት ለሚኖሩ ንቦች እንደ መታወቂያ ወረቀት ሆኖም ያገለግላል። በአንዷ ንግስት የሚተዳደር የንብ መንጋ ከሌላው ጋር ይለያል። ያ ማለት አንድ ንብ ከሌላው ቀፎ መጥቶ የተሳሳተ ቀፎ ውስጥ ገብቶ ከሌሎች 60 ሺህ ንቦች ጋር ቢቀላቀል ሰርጎ ገብ መሆኑ በቀላሉ ይለያል ማለት ነው። እንግዲህ ሰሎሜም ልክ እንደ ንግስቲቱ ንብ ሶስቱንም የምትቆጣጠርበትና እንደፈለገች የምታዝበት የራሷ የሆነ ሚስጥራዊ መንገድ ነበራት። ሶስቱም ለሷ የተለየ አይነት እይታ አላቸው። ከመጀመሩ እሷን መውደድ እንደጀመሩ ማናቸውም አያውቁም። ምናልባት እናቷ አቅፍ ላይ ሆና ጡት ስትጠባ ጀምሮ ሊሆን ይችላል። ምናልባት እናቷ ሕፃን ሆና እርቃኗን እያገላበጠች ፀሐይ ስታሞቃት ካዩበት ቀን ጀምሮም ሊሆን ይችላል። ምናልባት እቃቃ ሲጫወቱ ባልና ሚስት ተባብለው ከእሷ ጋር ከተጣመሩበት ጊዜ አንስቶም ሊሆን ይችላል። ማንኛቸውም በእርግጠኝነት መነሻ ቀኗን አያውቁትም። ግን በእሷ ሲፎካከሩና ሲጣሉበት የልጅነት ጊዜያቸውን ጨርሰው የጉርምስና ጊዜያቸውን እንዳገባደዱ በእርግጠኝነት መናገር ይቻላል። አዎ እሷን ማላስገብተው ማስካካትና ማጫወት የሁልጊዜ ስራቸው ነበር። እሷም ያንን ትወደዋለች። እንደውም አንዳንዴ ሌሎች ተጨማሪ ወንዶች እሷን በማድነቅ ቢቀላቀሉና እርስ በርስ ሽኩቻቸው የበለጠ ቢያደምቁላት ደስተኛ ሳትሆን አቀርም። በሆነ ምክንያት በመሀከላቸው አንዳቸው ሲጎድሉ እንኳን ንጭንጯ በግልጽ ያስታውቅ ነበር። እንግዲህ ሁሉም በተናጠል ግንኙነታቸውም ሆነ በህብረት ጥምረታቸው በጣም ብዙና ተነግሮ የማያልቅ አስቂኝና አሳዘኝ ገጠመኞችና ትዝታዎች አሏቸው። ከወንድሞቹ መካከል አላዛር ከአይን ሞልቶ የሚፈሱበትና የተለየ ባህሪ ያለው ልጅ ነበር። እሱ ሲናገር ለመስማት ሰዓታትን መጠበቅ የግድ ይላል። አመጡ የሚናገራቸው ነገሮችም እርባን የሌላቸው አይነት ናቸው።
በአጠቃላይ አላዛር በጣም ጭምተኛና ድንጉጥ የሚባል ልጅ ነው። አለማየውና ሁሴን ደግሞ በጣም ረባሽና ጫዋዮች ነበሩ። አላዛር ሁሉ ጊዜ እንደከፈውና እንዳለቀሰ ነው። እርግጥ ከሁሉም የተሻለ ኑሮ ያላቸውና በቀን 3 ምግብ የሚቀርብበትና በአመቱ ለ3 ቀያሪ ልብስ የሚገዛ ቤተሰብ ነበር ያለው። አባቱ በሆነ መንግስት መስሪያ ቤት ኦዲተር ነገር ነበር። እናም ቦር ከሚከፈለው ደሞዝ በተጨማሪ የሆነ ቁርጥራጭ ገቢ ስለማያጣ የተሻለ ኑሮ ነበራቸው። አላዛር ሁለት እህቶቹ ሲኖሩት ከሁሉም የተሻለ የሚያምር ልብስ እየለበሰ ከሁሉም በተሻለ የሚጣፍጥ ምግብ እየበላ ለምንድነው ሁሌ ያልቀሸና አዘንተኛ የሆነው የሚለው ጥያቄ ሁሉንም ነበር የሚያስገርመው። አደግ ብለው ክፉና ደጉን ማገናዘብ ሲጀምሩ ግን ሁሉም ጓደኞቹ በቀላሉ ነበር ችግሩን ያወቁለት። ያላዛር ሀዘን ምንጭ የገዛ አባቱ ነበሩ። የአባትየውና የእናትየው ዘወትር የማያባራ ጥልና ግርግር በሰፈሩ ሁሉ የታወቀ ነበር። አባትየው ሁልጊዜ ጠጥተውና ሰክረው እየተወላገዱ እኩለ ሌሊት ወደ ቤት በመምጣት እናቱን ይደበድባሉ። ይሄ ዘወትር ቋሚ ስራቸው ነበር። ለጭምተኝነቱና ለፈሪነቱ ዋናው ሰበብ ምክንያት ያ እንደሆነ የሁሉም ሰው ግምት ነው። አሁን በጉርምስና ጊዜው ምንም እንኳ አባቱ ከሱም ሆነ ከቤተሰቡ ተለይተው የራሳቸውን ህይወት መኖር ከጀመሩ አመታት ቢያልፍም በዛ ምክንያት እናትየውም በሞቢነት ጠቅም ጸባዩ ግን ብዙም ተቀየረ የሚባል ነገር የለውም። አሁንም ተከዝና መጭመት ያበዛል። አንድ የተቀየረ ነገር ቢኖር ከእድሜው በላይ ኃላፊነት የሚሸከም ጫንቃ ያለው ሰው ሆኖ ድንገት ብቅ ማለቱ ነው። ሁሴን ከአራቱም የተለየ ትምህርት ፍቅር ያለውና ጂኒየስ የሚባል ተማሪ ነው። ከክፍላቸው እሱ ሁሉ ጊዜ አንደኛ ሆኖ ሲሸለም፣ ሶስቱ ጓደኞቹ ግን ደረጃቸው ከ30 በታች ነበር። ሶስቱ ያክፍል ይያሉ ከክፍል ሁለተኛ ደረጃ ስለወጣ በደረሰበት ብስጭት ሳምንት ሙሉ ከቤት ሳይወጣ ሲያለቅስና ሲነፈርቅ እንደነበር ትዝ ባላችሁ ቁጥር ሆዳቸውን እስኪያማችሁ ድረስ የሚስቁበት መዝናኛቸው ነው። የዓለማየው ታሪክ ደግሞ ይለያል። ከጻነቱ ጀምሮ ደፋርና ውሳኔ ለመወሰን የማያወላውል ነው። ለመወሰን ከመጨከሉ የተነሳ ሁሉ ጊዜ የማይጠበቁ ነገሮች እንዳደረገ ነው። አራቱም በጥብቅ የተሳሰሩ ጓደኛሞች ቢሆኑም የሰሎሜና ያለማየው ግን የተለየ የሚያደርገው ነገር አለ። ከጻነታቸው ጀምሮ በፊት ዓለማየውና ሰሎሜ አንድ የጋራ ግድግዳ በነበረው ሁለት የቀበሌ ቤት ውስጥ ነበር የሚኖሩት። በሂደት ግን ያለማየው ላጆችን ሞት ተከትሎ በማከለ የሚለያቸው ግድግዳ በማል ተቀዶ በራፎቶለት አንድ ላይ አንድ ቤት ውስጥ መኖር ከጀመሩ 4 አመት አልፏቸዋል። ያ ማለት ሰሎሜና አለማየው የአንድ ቤት ልጆች ሲሆኑ ሁሴንና አላዛር ሲጨምሩበት ደግሞ የአንድ ሰፈር ልጆች ሆናሉ ማለት ነው። ምክንያቱም የሁሴን ቤት ደግሞ ከነሱ ቤት ፊት ለፊት መንገር ተሻግሮ የሚገኝ ደሳሳና የበለዘ ቆርቆሮ ቤት ሲሆን፣ ያላዛር ደግሞ 200 ሜትር ፈንጠር ብሎ የሚገኝ ከሌሎች በመጠኑ የተሻለ የግል መኖሪያ ቤት ነው። እንግዲህ እነዚህ 4 ጓደኛሞች እንዲሁ እንደተጣበቁ የጉርምስና አፍላ ጊዜያቸው ላይ ደርሷል። ለአድዋ ይዛቸው ትንሽ እንደተጓዘች እሺ ምን ገጠመ ሲል አለማየ የመጀመሪያውን ጥያቄ ጠየቀ። አላዛርም ሰውየው የሞተ ነው መሰለኝ ሲል በደፈናው መለሰ። ሁሉም ያላዛር መልስ አልገባቸው። የትኛው ሰውዬ ሲል ሁሴን ጠየቀ። አባት ተብዬው በስመ አብ ማን ነገረ? ሰሎሜ በድንጋጤ ጠየቀች። አንድ ሴትዮ ነች ሚስቱ ነኝ አለችኝ አላውቃትም እኔ። ቴ ጋሽ ተሰማ አግብቷል እንዴ? ሁሉም በመገረም ጠየቁት። እኔም ዛሬ ነው የሰማሁት። አይዞሽ ቆይ አትደንግጥ ምንም አይሆንም ሰሎሜ ልታጽናናው ሞከረች በንዴት በሚርገበገብ ድምጽ። ለምንድን ነው የምደነግጠው? ቢሞት እንደውም ግልግል ነው ሲል መለሰላቸው። ባካታስ መስል ባትደነግጥ በዚህ ምሽትኛንም ቀስቀሰ ልታያቸው ትሄድ ነበር? ሆ ሰሎሜ ነሽ ተናጋሪዋ። አንቺን አልቀሰቀስኩሽም ብቻዬን ከመሆን አሌክስ ብቻ ነው አከደኝ ያልኩት። አንቺንም ሁሴንንም አልጠየኳችሁ እና እናንተ ጓደኞች አይደላችሁም እያልክ ነው አለ ሁሴን በንዴት። አንተ ደግሞ ሁሉ ነገር ማጣመም ትወዳለህ። አላዛር ተበሳጨ። ሰሎሜ በድጋሚ ዝም ብለህ ስታስመስል ነው እንዴ? ምንም ቢሆን አባት ናቸው አለች። ዝም በሉኝ በቃ ሌላ ወሬ አውሩ ተቆጣ አላዛር። ጸጥ አሉ። አላዛር ሰፈሩን እንጂ ቤቱን እርግጠኛ አይደለም። ከአመታት በፊት ነው አንድ ጓደኛው ጋር በዛ ሲያልፍ የአባት ቤት እኮ ነው ብሎ ያሳየው። በወቅቱ ቤቱን በጨረፍታ ተመልክቶ ከመገረም ውጪ ለነገረው ልጅ እንኳን መልስ አልመለሰለትም ነበር።
ግን ቤቱ እንደፈራው አልጠፋው። ሲደርሱ ካላዷ ወርደው ወደ አጥሩ በራፍ ይሄዱ በተደወለለት ስልክ መልሶ ደወለ። ሄሎ አላዘር ቀጭንና ለስለስ ድምጽ ነበር። መተናል በራፉን ክፈችል። ክፍት ነው ግፋውና ገባ እንዳለችው ገፋ ሲያደርገው ተከፈተ። ሶስት ጓደኞቹን አስከትሎ አልፎ ዶስ ሲገባ የሳሎኑ በራፍ ሲከፈት ተመለከተ። በፍጥነት ተጠጉ። አንድ በሱ ድም ያለሽ ገጠር ቀመስ ግን ደግሞ ውብሴት እየተንቀጠቀጠች ትታያለች። ያራቱም አይኖች በመላካሎ ላይ ተንከባለሉባት። የደወልሽልኝ አንቺ ነሽ? ያባቴ ሚስት አንቺ ነሽ ብሎ ነበር መጠየቅ በርግጥ ይፈልገው። ምክንያቱም እቺን የመሰለ ትንቡክቡክ ያለች ውብ ገራገር ወጣት ያንን ያበቃለትን የሰው አውሪ ብሎ የሚያስበውን አባቱን እንዴት ታገባለሽ ብሎ ይገምት። አወረ ግቡ ግቡ በማለት ይዛቸው ዶስ ገባች። አቤቱ ሳሎንና አንድ መኝታ ክፍል ያለው ባለ ሁለት ክፍል ነው። አባትየው ሳሎን ባለ አንድ አሮጌ ሶፋ ላይ ዝርግትግት ብሎ ተኝቷል። ተጠጋውና በመጠየፍ አንገቱን ይዞ አወዛወዘው። ለበድንነት የቀረበ ሁኔታ ላይ ነው ያለው። አለማዩ ቶሎ ብለና ኪምቢትን ወሰደችው ብሎ ቀድሞ ሄደና ሰቅስቆ አቀፋቸው። ሁሴን የተንዘላዘለ እግራቸውን በመደገፍ ሊያግዘው ሞከረ። ሰሎሜ ተከተለችው። አላዛሮ ዶላ ቀረና አንቺ እዚህ ጠብቂኝ አይዞሽ ሰውዬው በቀላሉ የሚሞት አይነት ሰው አይደለም አትጨናነቂ አላት። የንግግሩ ይዘት አልገባትም። ግራ በመጋባት አይኖቿን አቁለጨለጨች። ትከሻዋን በእጆቹ ቸብቸብ እያደረገ አይዞሽ አትጨነቂ አልኩሽ እኮ በቃ ያለውን ነገር እየደወልኩ አሳውቅሻለሁ። የሚያስተኙት ከሆነ ጧት መጥቼ ወደ ሆስፒታል ወስድሻለሁ ሲል ቃል ገባላት። ምርጫ ስላልነበራት እሺ አመሰግናለሁ ጊዜ ሪስጥልኝ ስትል መለሰችለት። አላዛር ፊቱን አዞረና ወጥቶ ሄደ። ጓደኞቹ አባትየውን ላዳ ውስጥ አስገብተው ነበር የጠበቁት። አለማየው ቀልቡ እዛ ቤት የቀረችው ወይዘሮ ላይ ተጣብቆ ስለቀረ ዝም ብሎ ላዳ ውስጥ ሊገባ አልቻለም። እሷ አትመጣም እንዴ ሲል አላዛርን ጠየቀው። ምን ትሰራለሽ ላዳ ለኛም እኮ አትበቃንም። አይ ድንጋጤ ላይ ስላለች ብቻዋን ትፈራለች ብዬ ነው። ለሷ አይኔያል ምን እንዳሳሰበው አያውቅም። ግን ድንገት በጨረፍታ እንዳያት ነው በዛው ስኮዲያኛው ሊረሳት ያልፈለገው። አላዛርም ስጋቱ ተጋባበትና ለምን ከሶስታችሁ አንዳችሁ አብራችሁ አታቱን የሚል ሐሳብ ተከተለ። ሰለሞን ሁሴንና አሊክ እርስ በርስ ተያዩ። አንተ አብራቱን ሁለት ሴት አብረን ከመፍራት ውጭ ምን ረዳታሉ? ሁሴንም ቢሆን ወረቀት የሌለበት ቤት ያቃዣል ስትል የራሷን ሐሳብ ያቀረበችው ሰለሞን ነች። አለማየሁ በቀረበው ሐሳብ በመደሰት በቃሽ እኔ አብሬያት ሆናለሁ ግን ያለውን ነገር በስልክ አሳውቀኝ በማለት መስማማቱን አሳወቀ። አላዛርም ያመሰግናለሁ አሌክስ አለና ገቢና ገባ። ሰሎሜና ሁሴን ከኋላ አባትየውን ከግራና ቀኝ ደግፎ ተቀመጡ። አሌክስ መልሶ ወደ ግቢው ሲገባ ላዷ ተንቀሳቀሰች። አለማየሁ ወደ ግቢው ገብቶ የሳሎኑን በር ሲቆረቁር ወዲያው ብርግድ ተደርጎ ተከፈተ። ከበራፉ ጋር ያልጠና የወጣትነት ልቡም ነበር አብሮ የተበረገደው። እሷ በራፉን ስትከፍት አላዛርን ነበር የጠበቀችው። ጓደኛው ሆኖ ስታገኘው ግን ግራ ተጋብታ ምን ነው ምን ረሳችሁ ስትል ጠየቀችው። አይ ምንም አረሳንም ብቻሽን እንዳትሆኚ አብራቱን ብሎኝ ነው። ውይ እኔ ምን ሆናለሁ እነሱን ብትረዷቸው አይሻልም? ሶስት እኮ ናቸው እንደውም ከባለ ላዳው ጋር አራት ናቸው እሱም የሰፈር ልጅ ስለሆነ ያግዛቸዋል። ጥሩ እሺ ግባ ብላ በራፉን ለቀቀችለት። በዝግታ እርምጃ ገባና ፊት ለፊት ያለ አሮጌ ሶፋ ላይ ተቀመጠ። እሷም በራፉን ዘጋችና ከሱ በአምስት ሜትር ርቀት ላይ በሚገኝ ኩርሲ ላይ ጭብጥብጥ ብላ ተቀመጠች። ለተወሰነ ደቂቃዎች ዝም ተባባሉ። ከገባችበት ሐሳብ እንደመባንም ብላ አረ እንደው በጊዜ ርዝም አልኩም አይደል ቆይ ሻይ ላፍላ ስትል ጠየቀችው። አረ ችግር የለውም ከቻልሽ ውሃ ስጪኝ። እሺ ብላ ወደ ውስጥ ገባችና ውሃ በብርጭቆ አምጥታ ሰጠችው። ተመልሳው ወደ ጓዳ ገብታ የተጣጣፈ ጋቢ እየዘረጋሽ መጣ። ብርድ ነው ትከሻ ላይ ጣል አድርገው አለችና ቀበለችው። ተቀበላትና ለበሰው። የአላዛር ጓደኛው ነው? አዎ ጎረቤት ነን አብረን ነው ከያደግ ነው ምን ያው ወንድም በይ። እሳቸውን ታውቃቸዋለህ ማለት ነው? ጋሽ ተሰማን? አዎ ለእኔም እኮ አባቴ ቢያቸው። ግን መቼ ነው የተጋባችሁት ሲል የገረመውን ጥያቄ ጠየቀ። አረ ብዙም አልቆይን አንድ ሰባት ወር ቢሆንን ነው። ትዳር ታዲያ እንዴት ነው? እንደማፈራለችና ተሽኮረመመች።
አይ ምን እንደው ችግር እኮ ማያደርግ ነገር የለም የምደገፍበት ቤተሰብ የማኮርፍበት ዘመድ ስላልነበረኝ እሳቸው ላግባሽ ሲሉኝ እንቢ ማለት አልቻልኩ ምንም እንኳን በእድሜ ከአባቴ የሚበልጡ ሰውዬ እንደሆኑ ባውቅም አምላክ ከፈቀደው ምንም አይደል እንደ አባቴን ከባከቡኛል እንደ ባል ያስደስቱኛል ብዬ እሽኛልኩና ገባውበት የተደበቀ አመላቸው አፈትልኮ ለመውጣት ግን አንዱር አልፈጀበት በቃ ትንሽ መጠጥ እንደው ከቀማመሱ ሙሉ በሙሉ ሌላ ሰው ሳይሆን ሌላ አውሬ ነው የሚሆኑት ከዛሬ ነገ ይሻሻላሉ በማለት ለወራት ታገስኳቸው ሲያቀተኝ ብንብዬ ወጣውና ወደ አገናኘችኝ ሴቱ ሄጄ በቃኝ አልፈልግም እንዴ ሰው ቤት ተቀጥሬ በጉልበቴ ቢኖር ይሻለኛል አፋችኝ አልኳት በማግስቱ የነፍስ አባታቸውን አስከትለው መተው ግሬ ላይ ተደፉ ሁለተኛ ይደገመኝም የመጀመሪያ ቤቴን አፍርሼ ልጆቼና ባለቤቴን ያጣሁት በዚያ መሌ ነው እባክሽ አንቺን ማጣት አልፈልግም አንድ እድል ብቻ ስጪኝ ብሎ በመስክሮሽ ፊት ምለው ሲገዘቱ እንብኝ ብል ጥሩ ይሆንብኛል ብዬ እሽኛልኳቸውና ተመለሱ ታዲያ ከዛ ውጤቱ ምን ሆነ ሲል በጉጉት ጠየቃት ይሁን የማተሻሻሉ ተመስገን ብዬ ለፈጣሪ ስለቴን ካስገቦ በኋላ እንዴ እንደምትየው ጥምብዝ ብለው ሰክሮ መጡ እንደው የገቡት ቃልና የማሉት ማለ ደረሰባቸው መስል እንደ በፊቱ ልደባደብ ብሎ ከመወራጨት ይልቅ አረፋ እየደፈቁ ጠጣሏ ምን አይነት እንደውድልኝ ያለኝ እንደሆነስ የምትወደው ባለቤቷን የሞት መርዶ እንደተነገራት ምስኪን ሴት ስክስክ ብላ በማልቀስ እንባዋን ተዘረግፎ ጀመር አለማየው ደነገጠ ከመቀመጫው ተነሳና ወደሷ ተንቀሳቀሰ እጇን ያዛትና ከተቀመጠችበት ኩርሲ ያስነስቶ አሮጌው ሶፋ ላይ አጠገቧ አስቀመጣት ከሷ ተለጥፎ ተቀመጠ ምን ያደረገ እንዳለ ለራሱ ማልገበው እንዴ ማድረግ ድፍረቱን ከየት እንዳመጣው አያውቅም ልጅቷ ለቅሷን አሳፋፍታ ቀጠለች እጁን አነሳና በትከሻዋ ዙሮ አቀፋት ልጥፍ ብላበት ፊቱን አንገቱ ስር ቀበረችና መነፍረቋን ቀጠለች እንባዋ እየተንጠባጠበ በአንገቱ በመንኳለል ወደታች ወደ ጀርባው ሲዘልቅ እየተሰማው ነው እንባዋ ሀዘን ብቻ ሳይሆን እንዴትና ቁጣም የተቀላቀለበት ሳይሆን አይቀርም በጣም ያቃጥላል ወይም የሚያቃጥል አይነት ስሜት ነው የተሰማው አይዞሽ አንቺ ወጣትና ቆንጆ ልጅ ነሽ ብዙ ምርጫ አለሽ ልክ በህይወቱ ጣውረር ተፈትኖ ብዙ ተራራና ዳገት ወጥቶ ህይወትን አብጠርጥሮ እንደ ተረዳ ጉልማሳሷ አይነት ነው በልበ ሙሉነት እየመከራት ያለው እርግጥ አለማየው በእድሜ ገና 18 ዓመት ይሁን እንጂ በችግር በከማደጉ በልጅነቱ እናትና አባቱን በማጣቱ ምክንያት በሐዘኑስ በማለፉ ከሰው ተጠግቶ ከእጅ ወደ አፍ በሆነ ኑሮ ያደገ እንዳለ ወጣት ቀላል የማይባል የህይወት ግንዛቤና አረዳድ ያለው የኑሮ ጣውረድን ያጣጣመ ልጅ ነው ስለሆነ አሁን የሚናገረው ንግግር ከሱ የሚጠበቅ አይደለም ሊባል የሚችል አይደለም አይ አረተውኝ ባክ አሁንማ እንደው ተስፋ እየቆረጥኩ ነው እኔም እንደው ላጆቼ ምን አለ እንደው ቢገልኝ ስትል አሳዘነች እሷም እንደሱ ወላጅ ያለባ መሆኗን ማወቁ ስሜቱን በጥልቀት እንዲረዳ ያደርገው ወይስ በውበቷ ተጠልፎ ስለወደቀ ታሳዝነው አያውቅም ይበልጥ ጨምቆ ከደረቱ ለጠፋትና ቀኝ እጁን በተንጀረገገ ሉጫ ጸጉሯ ውስጥ ከቶ ያሻሽላ ጀመር ቀስ በቀስ ለቁሷን እየቀነሰች በተወሰነ መንገድም እየተረጋጋች መጣች የስልክ መንጫረር ነበር ሁለቱንም ካሉበት ስሜት ባነው እንዲነቁና ከተቃቀፉበት እንዲላቀቁ ያደረጋቸው ስልኩን ከኪሱ አወጣና ከተቀመጠበት ተነስቶ ቆመ እናም አነሳው ሄሎ አላዛር ጋሼ እንዴት ነው ሸኛ ንሰቀይ እንጂ እሱ ምን ይሆናል ብለ ነው በመነጫነጭ መለሰ ህክምና አገኙ አው ታክሟል አሁን ነቅቷል እና እየመጣችሁ ነው አለማየው ከገመተው ፍጥነት በላይ ጨረሰው እየመጡ እንዳለ ገመተና ቀር ተሰኘ ይችን ምስኪን ሴት የበለጠ ሊያወራትና የበለጠ ሊያጽናናት ፈልጎ ነበር ታሞ ሆስፒታል ከተወሰዱ ከጓደኛው አባት ይልቅ ይቺ አጠገቡ ያለች ምስኪን ሴት ነች የበለጠ የታመመችው ብሎ አሰበ ቀድሞንም የዛ ሰው የመታመም ምንም አላስጨነቀው አላሳዘነው በውድቅት ለሊት ከእንቅልፍ ተነስቶ የመጣው ለጓደኛው ሲል ነበር ግን እንኳን መጡ ባልመጣችን ከመሰልሽው ጋር አልገናኝም ነበር ሲል ተጽናና ሰንጭ በለጠም ተንከባካቢና አስተማሚ የሚያስፈልጋት ሲልም ስልኩን ጆሮ ላይ እንደለጠፈ አሰበ ለዛ ደግሞ ከሱ የተሻለ ሰው እንደማታገኝ አምኗል እናም ለዛ ነው ቅር የተሰኘው አላዛር ግን የሚያስደስተው ነገር ነው የነገረው አኪሞቹ ዛሬ እነዚህ ማደር አለበት ብለው አልጋ ይዟልኩ
እንደዛ ነው? ኦ ታዲያ ምን ይሻላል? ሲል የጓደኛው ሐሳብን ለማወቅ ጠየቀ። እኔ ማለት አሌክሱና አንተ እዛ ብታድር ቅር ይላል እንዴ? ፈራተባያለ በልምምጥ ቃና ጠየቀው። አለማየሁ ፈጠን ብሎ አረቅ አይ ቅራይልኝ ማለት አልፈልግም። ስሜቱን ላለማጋለጥ ዙሪያ ጥምጥም መሄድ ፈለገ። ችግር የለውም ግን ሰሎሜስ እንዴት ትሆናለች? ሲል ያላሰበውን ነገር እንዳሳሰበው አርጎ ጠየቀ። እሷን ሁሴንን ያው በላደው ልካቸዋለሁ። ሁሴን ቤት ያስገባታል። ያው ያንተን ያለ ስለሚወዳት ክፉ ነገር እንዲያገኛት አያደርግም እቺ ያለው ሽሙጥ መሆኑ ነው። እንደዛ ከሆነ እሺ በቃ ሲል ተስማማ። በል ደናደር ደናደር፣ ችግር ካለ ደውልልኝ። ስልኩን ዘጋና በተቀመጠችበት ኩርምት እንዳለች ወደ ላይ አንጋጣ ወደምትየው ሴት አዘግዝቆ መሄድ ጀመረ። ምን አለ? ጋሼ ረክቷል። መድኃኒት ስለተሰጣቸው እስከ ጠዋት እዛው ሐኪም ቤት መቆየት አለባቸው ተብሏል። በረዥሙ ተንፈሳ ይሁን እንግዲህ ተመስገን ነው አለች። ነግሬሻለሁ እኮ አንቺ ብዙም አትጨናነቂ፣ ሁሉም ነገር ሰላም ይሆናል ስልሽ። ለዛሬ ሰላም ቢሆን ምን ዋጋ አለው? ነገ ሰላሙን ማረጋግጫ ከሌለኝ ምኑን እረጋጋለሁ? ቢሆንም ራስሽም በሐዘን መጉዳት የለብሽማ። ሁላችንም ብንሆን እኮ ነገ ምን እንደሚፈጠር እርግጠኛ ሳንሆን ነው ዛሬን ተደስተንና አጣጥመን ለመኖር እየሞከርን ያለ ነው። ትክክል ልትሆን ትችላለህ፣ ግን ብዙ ሰው እንዳልከው ስለ ነገ በእርግጠኝነት መናገር ባይችልም መገመት ግን ይችላል። ቢያንስ ወዴት እየተጓዘ እንዳለ የመንገዱ ጫፍ ላይ ያለው ጭላንጭላ አምፑል ይታየዋል። የኔ ግን እንደው ድፍንና ጨለማ ቤት ውስጥ ያለች ነፍስ በለኝ እኮ እንደው በራፍም መስኮትም የሌለበት ድፍን ያለ ጨለማ በቃ ያለበት ቤት የኔ ህይወት በእንደዚህ አይነት ወጥመድ ውስጥ ነች። አረ በፈጣሪ አሁን ሁሉን ነገር እርሹ እንዴ! እስቲ ዘና ብለሽ ተቀመጭ። አቀማመጧን በማስተካከል ሰውነቷን ለቀቅ ለማድረግ ሞከረች። አሁን ቀስ ብለሽ በጥልቀት ወደ ውስጥ እስኪ አየር ሳቢ እባክሽ። እሺ በይኝ። ሌላ ትእዛዝ ያዘዛት። ምን? እመኚኝ፣ ያልኩሽን አርጊ። እሱን ለማስደሰት እንዳላት አረገች። አዎ፣ አሁን ደግሞ በረዥሙ ወደ ውጭ ተንፍሽ፣ በአፍሽ ቢሆን ይመረጣል። ከዛ ድገሚ በአፍንጫሽ። አሁንም ድገሚ። በቃ እንዴት ነው? በቆረጣ አይን አይኑን እያየች አመሰግናለሁ፣ አሁን ትንሽ ቀለል ያለኝ መሰለኝ። አንተንም አስቸገርኩ አይደል? አመሰግናለሁ፣ በጣም ጥሩ ልጅ ነህ አለች። አንቺም በጣም ቆንጆ ልጅ ነሽ፣ ማለቴ ይቅርታ፣ በጣም ጥሩ ልጅ ነሽ ማለቴ ነው። በንግግሩና በመርበትበቱ ተገርማ በመጠኑ ፈገግ ያለችን፣ ችግር የለውም እንደማስበው ማደረ መሰለኝ። እንግዲህ አዎ አንቺም በዚህ ሁኔታ ጥየሽ ብሄድ እንቅልፍም አይወስደኝ። ለዛውም እኮ 8 ሰዓት አልፏል፣ እየነጋ ነው። ጥሩ ብላ ከመቀመጫ ተነሳች ነው ወደ ውስጠኛው ክፍል መራመር ጀመረች። በቃ ደህና ደሪ ባለችበት ቆመችና ፊቷን ወደ እሱ መለሰ። አይ ልተኛ እኮ አይደለም፣ መኝታውን ላስተካክልልህ ነው። ደነገጠ። አረ ችግር የለውም እኔ እዚህ ሶፋ ላይ ተኛለሁ ሲል ፈጠን ብሎ መለሰላት። አረ ምን በወጣ ውስጥ አልጋ ላይ ነው የምትተኙ ብለው ከሱ መልስ ሳትጠብቅ ፊቷን አዞረችና ወደ ውስጥ ገባች። በቆመችበት አሰበ። እሷን እዚህ የከረከሰ አሮጌ ሶፋ ላይ አስተኝቶ እሱ ውስጥ ገብቶ አልጋ ላይ ለመተኛት ህሊናው አልፈቀደለትም። በዛ ላይ የባለ ትዳር አልጋ ላይ ለዛውም አባወራ በሌለበት መተኛት ኖር ነው አለና ከመምጣቷ በፊት ሶፋው ላይ በመውጣት ትራሱን አስተካክሎ ጋቢውን ነጥሎ ሙሉ በሙሉ ለብሶ ተኛ። አልጋውን አዘጋጅታ ተመልሳ ስትመጣ ተዘረጋግቶና ተሸፋፍኖ ስታየው ተገረመች። እንዴ ምን ነው ፈጠንክ? አረ ተነስ ግባና ተኛ። አሃ ኖ ኖ ኖ፣ እንዴ የማይሆነውን። ለምንድን ነው እሱ የማይሆነውን? እኔ ባልና ሚስት አልጋ ላይ መተኛት ያስፈራኛል። ምን ነው እንደ አባቴ ናቸው አላልከኝም ነበር? ማን ይሙት አባት አልጋ ላይ መተኛት አሁን እስኪ ምን ሆኖ የሚያስፈራ? አባቴ አልጋ ላይ መተኛት ሲሆን የሚያስፈራኝ እናቴን ከአልጋ አስወርጂ ሶፋ ላይ ማስተኛቱ ነው ሲል ተረቧን በተረ መለሰላት። ከተገናኙ ለመጀመሪያ ጊዜ ድምፅ አውጥታ ሳቀች። አንተ ለካ ጥሩ አጽናኝ ብቻ ሳትሆን እንደው አሽሙረኛም ጭምር ነበን። በል ተነስ፣ አትስጋ፣ አልጋ ሁለት ነው አለች። እውነትሽን ነው? አዎ፣ እንዲህ ምን ያሷሸኛል? ጋቢው እንደተከናነበ ተነሳ። ሲሊፐር አቀበለችው። አጠለቀና ተከተላት።
እውነትም ውስጥ ሲገባ መጠናቸው የሚለያይ ሁለት አልጋዎች ነበሩ። ያልጋው አቀማመጥ አንደኛው አልጋ አንዱን ግድግዳ ተጠግቶ የተቀመጠ ሲሆን ሌላኛው ደግሞ ያኛውን ግድግዳ የተጠጋ ነው። ሁለቱ አልጋዎች የግድግዳው ኮርነር ላይ ተጋጥመው እርስ በርስ ተሳስመው የኤል ቅርጽ ይዘዋል። በቆመበት ሆኖ ሁለቱንም አልጋ በማፈራረቅ ከተመለከተ በኋላ "እና ታዲያ የቱ ላይ ልተኛ ነኝ?" ሲል ጠየቃት። "አረንዶ ደስ ያለለኝ ይሄ ትልቁ አባወራ መሰለኝ" አለና የለበሰውን ጋቢ ከላዩ ላይ ገፎ በቅርብ ያገኘው ጠረጴዛ ላይ ያስቀመጠና ከነለበሰው ልብስ አነስተኛው አልጋ ላይ ወጥቶ የተገለጠው ብርድ ልብስ ስር ገብቶ ተኛ። "እንደው የሌሊት ፒጃማ ልስጣ አላልኩ?" "ግድ የለም፣ 3 ሰዓት ለመተኛት የምን ፒጃማ ነው?" "ጥሩ" አለችና እሷም እንደሱ ከነለበሰችው ልብስ ትልቁ አልጋ ላይ ወጥታ ተኛች። በተለያየ አቅጣጫ ላይ ቢሆንም ጭንቅላታቸው ግን እርስ በርስ ተጠጋግቶ በመሃል ያለው የሁለቱ አልጋ ጠርዞች ብቻ ነበር የተለያዩት። "መብራቱን ላጥፋው?" "እንደፈለግሽ" ከጭንቅላቷ ብድጋለችና ተንጠራርታ ማብሪያ ማጥፊያውን ተጫነች። ድርግም ብሎ ሲጠፋ ቤቱ በጨለማ ተዋጠ። "ደህና ደሪ?" "ደህና ደር" በለስላሳና በተንቀረፈፈ ድምፅ መለሰችለት። እንቅልፍ እንዲወስደው በመመኘት አይኖቹን ጨፈነ። ከአንድ ጀምሮ ወደ ላይ እስከ 100 በጸጥታ ውስጥ ሆኖ ቆጠረ። እንቅልፍ ሊወስደው አልቻለም። ተገላበጠና ፊቱን ወደ እሷ አቅጣጫ አዞረ። ከደቂቃዎች በኋላ እሷም እንደሱ ስትገላበጥ ሰማ። ከዛም ተመሳሳይ ዝምታ ሰፈነ። የልብ ምቱ ድው ድው ሲል የምትሰማ ሁሉ መስሎት ተሳቀቀ። ሰውነቱ እንደጋለ ነበር። ሁሉ ነገሩ ተወጣጥሯል። እንደዚህ አይነት ውጥረት ውስጥ የሚገባው በሆነ አጋጣሚ ከሰሎሜ ጋር ተቀራርቦ በሚተኛበት ወይም ብቻውን ተኝቶ እሷን ስሩ እንዳለችና እንዳቀፈች ወይም እንዳቀፋት አድርጎ በሚያስብበት ጊዜ ነበር። ለሌላ ሴት እንደዚህ አይነት መጨናነቅ ውስጥ ሲገባ የመጀመሪያ ቀን ገጠመኙ ነው። በዚህም እንደሚያፈቅራት ራሱ በቅጡ ማታቀው ሰሎሜን እንደ ከዳ አይነት ስሜት ተሰማውና ውስጡ በጸጸት ተሸማቀቀ። ግን ደግሞ መጸጸትና የተጸጸቱበትን ነገር ከማድረግ መቆጠብ ሁለት የተለያዩ ነገሮች ስለሆነ ስሜቱ ባለበት ነው የቀጠለው። ለሃዴቀ ያህል ከሁለቱ ምንም አይነት እንቅስቃሴ ሆነ ድምጽ አልተሰማውም ነበር። ግን ድንገት ሳያስበው ከሷ መጀመሪያ ማንኮራፋት አይነት ድምጽ ሰማ። ታድላ እሷ አስተገላገለች። እንቅልፍ ወሰዳት ብሎ በሷ ቀንቶ ሳይጨርስ ተገላበጠችና እጇን ወደ ኋላ አዘረጋች። እጇ ፊቱ ላይ አረፈ። ማንኮራፋቷ እንደቀጠለች ነው። እጇ ፊቱ ላይ ሲያርፍ የበለጠ ውጥረት የበለጠ ግለት ውስጥ ገባ። እጇን ቀስ ብሎ ወደ ታች አንሸራተተና ከንፈሩ አካባቢ አደረሰው። በስሱ ጣቶቿን ሳማቸው። ምንም ምላሽ የለም። ደመቅ አርጎ ሳማት። ማንኮራፋቷን እንደቀጠለች ነው። እሱም እጁን አሻግሮ ሊያቅፋት ወይም ሊያሻሻት አሰበ። ይህኮ የአንድ አገር ሰራዊት ሌላ አገር ድንበር ጥሶ እንደመግባት አይነት አስጨናቂና መዘዙ የማይታወቅ ድርጊት ነው። ይህን ማሰብና ፈራ። የሆነ ነገር ለማድረግ ከመንቀሳቀሱ በፊት እሷ ቀድሞ ተንቀሳቀሰች። ድንበር ያሻገረችው ቀኝ እጇን መልሳ ስባ ወደ ራሷ ወሰደችና ተገላበጠች። አሁን ጭንቅላቷን ከጭንቅላቱ አርቃ ግድግዳውን ተለጥፋ ነው የተኛችው። እንደዛ ያደረገችው አውቃ ይሁን ወይንስ በአጋጣሚ በእንቅልፍ ውስጥ ሆነ አልገባውም። እሱም እንደሷው በተቃራኒ ተገላበጠና ፊቱን አዝሮ ግድግዳው ላይ ተለጥፎ ነገ የሚጸጸትበትና መዘዝ የሚያስከትልበትን ስህተት ሳይሰራ ከዛ በፊት እንቅልፍ ይወስዶ ዘንድ ለፈጣሪው መጸለይ ጀመረ። ከምንም በላይ ያልሆነ ነገር ቢሰራ ሁለት ነገር ይከሰታል ብሎ ይፈራል። አንደኛ የሚወደው የልጅነት ጓደኛውና አሁንም በሸገረው ቁጥር 50ም ሆነ 100 ብር የሚሸጉጥለት ጓደኛው አላዛርን ማስቀየም አይፈልግም። ከዛም አልፎ ስከወዳኛው ማጣትን ሊያስከትልበት ይችላል። ከዛም በላይ አስፈሪው ነገር ግን እንደዚህ አይነት የተልከሰከሰ ነገር እንዳደረገ ሰሎሜ ጆሮ ከገባ በቃ እንደሞተ ነው የሚቆጥረው። ምክንያቱም ለሱ ያላት አመለካከት መቀመቅ እንደሚገባና አንድ ቀን አፈቅርሻለሁ ለኔ ህይወት ያጋር እንድትሆኝ ይፈልጋለሁ ቢላት እንዳንተ አይነት ልክስክስ ባፍንጭ ይወጣ እንደምትለው እርግጠኛ ነው። እናም ሌላም ከነዚህ ያነሱ ብዙ ውስብስብ መዘዞችን አክተልትሎበት እንደሚመጣ አሰበ። ይህን ሁሉ የሚያስበው ስሜቱን ለመግራት ሰውነቱን ለማቀዝቀዝ ይረዳኛል በሚል ግምት ነው። ሙሉ በሙሉም ባይሆን በተወሰነ መልኩ ተሳካለትና ወደ እንቅልፍ ዓለም ገባ። ጠዋት ከእንቅልፉ ሲባንን እሷ አልጋዋ ላይ አልነበረችም። ሰዓቱን ተመለከተ። 25 ጉዳይ ለአንድ ይላል። ከአልጋው ወረደና ሲሊፐሩን አጠለቀ። ተንጠራርቶ ሰውነቱን ካፍታታ በኋላ ወደ ሳሎን ሲወጣ በስቶቭ ላይ ብረት ድስት ጥዳ በመክተፊያ ላይ ቲማቲም ትቀጠቅጣለች።
ተንከባለ አይኖቿን ወደ ሶረወረችና እውይ ውይ ሳንኳኳ ቀሰቀስኩ እንዴ አለችው። አረ በራሴ ጊዜ ላይ ነቀውት። እንዴት ነው ታዲያ ጥሩን ቅልፍተኛ? በጣም ተቀመጥ ቁርስ እየሰራው ነው። የራሳችንን ፈንታ አብልት ለነሱ ሆስፒታል ይዘንላቸው እንደለን አለችው። እንዴ ጧት ይወጣሉ ብለዋል እኮ ይዘው ሄዱ አስፈላጊ ነው እንዴ? ቢወጡ እኮ እስከ 4 ሰዓት ነው። እስከዛ ሰዓት ድረስ ዝም ብለን ከዚህ ከመንጠብቅ ብንሄድ ይሻላል። ካልሽ ጥሩ። እሺ ምን ላግዝሽ ታዲያ? አረ ምንም ይልቁጭ በልና አስቲ ያወራል። ማውራትማ ቀላል ነው አወራሻለሁ ብሎ ከፊት ለፊቷ ካለው ሶፋ ላይ ተቀመጠ። ቀላልና ቀላዘሉ ወሬ ያወራት ቁርሱን ሰርታ ጨረሰች። አቅርባ አብሮ በሉ። ወደ ሆስፒታል የሚሄደውን በሳንቋ ጥራ ዝግጁ ሆነች። ወደ ውስጥ ገባችና ልብሷን ቀየረች። ተመልሳ መጣችና አሁን መሄድ እንችላለን አለች። ከተቀመጠበት ተነሳ። ግን ከመሄዳችን በፊት ስልክ ቁጥርሽን አሰጪኝ። ምን ሊያደርግል አብረናል የምንሄደው? በመገረም ነበር የጠየቀች። አይ ለዛሬ አይደለም ለሌላ ቀን እንዴት እንደሆንሽ መጠየቅ ብፈልግ እንዴት አገኝሻለሁ? ደግሞ የሆነ ችግር ደርሶብሽ እርዳታ ብትፈልጊ እንዴት ደውልሽ ታገኛለሽ አላት። ልክ ለብዙ ጊዜ አብሮ ኖሮ ብዙ ታሪክ አሳልፈው ሊለያዩ እንደተቃረቡ ወዳጆች አይነት ስሜት ነው የተሰማው። ለደቂቃዎች በቆመችበት ፈዛ ስትየው ከቆየሽ በኋላ እና እንዴት ነው እንደምልህ የሆነ ነገር ቸግሮኝ ብደውልል መተታግዘኛል ማለት ነው ስትል ጠየቀች። ተቀልጃለሽ እንዴ? በደንብ ነዋ። ከአይኖቿ እንባ ረገፈ። አለማየሁ ያንን ሳይደነግጥ እንዴ ምን ነው ምን አጠፋው ምን ክፉ ነገር ተናገርኩ ሲል በመርበትበት ጠየቃት። አረ ደስ ብሎኝ ነው የሆነ ችግር ሲያጋጥመኝ ደውዬ ድረስልኝ የምለው ሰው መኖሩን በማወቄ የሆነ ማላቁ አይነት የደስታ ስሜት ነው የተሰማኝ ብላ ትክክለኛ ውስጧን ስሜት ነገረችው። አይዞሽ በእኔ ተማመኝ፣ አሁን ቁጥርሽን ስጪኝ። የለኝም ሞባይል እኮ የለኝም፣ እንደምትይው የቤት ስልክም የለ። ሲያበሳጭ በናትሽ ታዲያ ምን ይሻላል? ለምን ያንተን ቁጥር አሰጠኝም? እኔ ሲመቸኝ ከሱቅ ወይም የሚያስደውልኝ ሰው ሳገኝ እደውልልሃለሁ። ቆይ ወረቀትና እስክሪብቶ ላምጣ። ወረቀት ብቻ አምጪ። ቆይ እስክሪብቶ አለኝ። ወደ ውስጥ ገባችና አንድ አሮጌ አጀንዳ ይዛ መጣች። ተቀበለና በመጨረሻው ገጽ ላይ ስሙንና ሞባይል ቁጥሩን ጻፈላት። ከዛም ተያይዘው ወጡ። አለማየሁ ሆስፒታል ካደረሳት በኋላ ብዙም ሳይቆይ ነበር እሷንም ሆነ አላዛርን ተሰናብቶ ወደ ቤት የተመለሰው። አለማየሁ ልቡ ላይ አዲስና ያልተጠበቀ ፍቅር በቅሏል። ያስካለ ምስልም በተለይ ወሬዋና ሳቋ ከምናቡ ለደቂቃም ሊሰወር አልቻለም። ለዘላለም ከሰሎሚ ውጪ ሌላ ሰው ሊያፈቅር የሚችል አይመስለውም ነበር። ግን ሆነ። እርግጥ ለሁለቱ የሚያለው ፍቅር ተመሳሳይ አይደለም። ይሄኛው አዲሱ ፍቅሩ የሆነ የሚያንቀሸቅሽ አይነት ነው። የወሲብ ረሃብ ያለበት የተክለፈለፈ ፍቅር፣ የሰሎሚ ግን የተረጋጋና ጥልቅ ነው። ስስትና ተስፋ ያቆሙት ዘላለማዊ መሳይ ነው። ካስካለ ጋር ባሳለፈ በሁለተኛው ቀን ወደ አላዛር ሄደና አባት ግን እንዴት ናቸው ሲል ጠየቀው። ያው ድኖ አይደለ ወደ ቤት የገባው ምን ይሆናል ሲል ድርቅ ያለ መልስ መለሰለት። አሁን እንዴት እንደሆኑ ደውለ ጠየቅ። ለምን ብዬ ጠይቃለሁ? በትክክል መጠየቅ ይገባል። የትናንቱን እንዴት እንዳደረግኩት ራሱ ግራ እየገባኝ ነው። እባክህ እንደውም ተነስ እንሂድ፣ አይተናቸው እንምጣ። አላዛር ግራ በመጋባት አፍጥጦ ሲያየው ከቆየ በኋላ ቲ ሰላም ነህ ግን ሲል ጠየቀው። ምን ነው እንዴ? ምን ነው ሰላም ያልመሰለ? አይ የምናገረው ነገር አይገባህም እንዴ? ትናንት በዛ ሌሊት ለሱ ስል ራሴም ተንከራትቼ እናንተንም አንከራትቼ ማደሬ ራሱ እየቆጨኝ ነው እያልኩ፣ ጭራሽ ዛሬም የቤቱ ሂጅ እንድጠይቀው ትፈልጋለህ? ተው በኋላ እንዳትጸጸት። እኔ ላንተ ብዬ ነው። እኔ አባቴ ጠጪም ሌባም ቁማርተኛ ምንም ሆነ ምን በህይወት ቢኖርልኝ እንዴት እንደምደሰት ልትገምቱ አይችልም። የምሬን ነው የምልህ። በዚህ ዓለም ላይ እንደ ቤተሰብ ወሳኝ ነገር የለም እባክህ አባቴ። ከፋም ለማም በጨለማ ቀናቶች አብሮ የሚንከራተቱ እነሱ ናቸው። ቤተሰብ በህይወት መንገድ ወሳኙ አጋር እንደሆነ አውቃለሁ። የገንዘብ ችግር ቢኖርብህ ቤተሰብ ካለ ታልፈዋል።
ክፉኛ ብትታመም ቤተሰብ ካለ ህመምን ቻል አድርገው በቀላሉ ማገገም ትችላለህ። ሀገር ፈርሳ ስደት ላይ ብትሆን ራሱ ቤተሰብ ከጎን ካለ እንደምንም እየተደጋገፍክ ያንን ክፉ ቀን ታልፈዋለህ። ገባኝ። የኔ ቤተሰብ ይኸውልህ እናቴና እህቶቼ ናቸው። በተጨማሪ ደግሞ እናንተ ወንድሞቼ አላችሁልኝ። እርግጥ እናቴ ልጅ ሁለት እህቶቼ ግን አሁንም አሉልኝ። እነሱ በቀይ ናቸው ይያልኩሉ። ለኔ አባቴ ከእናቴ ቀድሞ ነው የሞተው። በቃ ግልጹን ስነግር ማለት አሁን እሱን ሳይ በድን አካሉ ብቻ ነው ሲንቀሳቀሰው። ነፍሱ ውስጥ የለች። ገባ አይደል? አለማየሁ ሊያሳምነው ስላልቻለ ተበሳጨ። በቃ ሽጨው ድሮም አንተ ከጠመምክ መመለሽ የለም አሉና ፊቱን አዙሮ መራመድ ጀመረ። ቆያቲር ና ናንካ አለና እጁን ወደ ባንኩ ሊ በመስደድ ብር በእጁ አስጨበጠው። ምንድነው? አይ ማኪያቱ ልጋብዝ ነበር እንግዲህ መውጣት አልቻልኩም ስለዚህ ብቻ አንጠጣ። አለማየሁ አመሰግናለሁ ብሎት የሰጠውን ብር በእጁ ያሻሻ አካባቢው ለቆ ሄደ። የሱ ሐሳብ አላዛርን አሳምኑ አባቱ ቤት አብሮት ሜር ነበር። ያንን የፈለገው ያቺን ውብ የጓደኛውን አባት አዲስ ሚስት ዳግመኛ ለማየት ነው። ከትናንትናው ምሽት ጀምሮ ፈጽሞ ከምናቡ ሊያሻሻት አልቻለም። ያላዛር መገገም ግን እቅዱን ሁሉ ገደል ከተተበት። ካላዛር ሱቅ ከራቀ በኋላ መዳፉን ፈልቅቆ ሲያየው ድፍን 100 ብር ነው። ስልኩን አውጥቶ ሰለሞን ጋር ለመደወል ነው የፈለገው። 100 ብር ካለው ወይ ዩዛ ሲኒማ ይገባል ወይ ደግሞ አንድ ካፌ ቁጭ ብሎ ማኪያቶ እየተጎነጩ ዘና ይላሉ። እቅዱ እንደዛ ነው። ሄሎ እንዴ ምን ነው አሁን ተለይተኝ ደ አሁን ናፈኩ እንዴ? ሄ ምን ሰው ጠፍቶ ነው ደሞ አንቺን ምናፈቅሽ? ጉረኛ እመናት ይው እመናት ለምን ብዬ ነው ማምኑ? እሺ ለምን ነው ይፈልክ? ምን እየሰራሽ? አመር በኪሴ ስላለ ዘና ላርግሽ ብዬ ነው። ምን አንድ ጥብስ የማይገዛ ብር ይዘ ዘና ላርግሽ ብዬ ነው ስትል ትንሽ አጣፈ። አንቺ ምስጋና ቢስ ይውልሽ እኔ በኪሴ 5 ብር የለም። አሁን ተጫለሽ ሳትጭ አዝናለሁ። ቴቴ ዘመዶቹ ጋር እንሂድ ብለይ ለመሄድ እየተዘጋጀን ነው። የት ሰንዳፋ? አው ምን ነው ምህር ትፈልጋለህ እንዴ? አይ ለፈኝ ግን ታደራላችሁ? አው ነገ ነው ምን መጣ። እሺ መልካም መንገድ። አንተ ደግሞ በጊዜው ወደ ቤት ገባ። አቴቴ እንዳታዘርፈኝ እያለች ነው። እሺ በቃ አታስቢ ቢያት ብሎ ስልኩን ዘጋውና ተቀያሪ ሐሳብ ማብላላት ጀመረ። ወዲያው ነው መሳጨውን ሐሳብ ብልጭ ያለለት። መንገድ ተሻገረና ወደ አትክልት መሸጫ ሱቅ ሄደ። 1 ኪሎ ሙዝ ገዛ። ታክሲ ውስጥ ገባ። ቀጥታ ወደ አላዛር አባት ሰፈር ነው ሄደው። ደረሰና የውጭውን በር አንኳኳ። ከተወሰነ ጥበቃ በኋላ ተከፈተለት። ቺንሴት ለሁለተኛ ጊዜ ሲያያት ይበልጥ አምራና ውብ ሆና ነበር የታየችው። አስካለ ፈጽሞ አይዋሉ ብላ ያልጠበቀችው ስለሆነ በጣም ነው የደነገጠችው። በዝምታ አፍጥጣ ስትተው ግራ ተጋባና ምን ነው አላወቅሽኝ እንዴ ሲል ነበር የጠየቃት። በራፉን ጋርዳ እንደቆመች ይቅርታ እንዴ በቅርቡ ደግሜ ያለው ይህ ስላልገመትኩ ነው እንጂማ አንተን እንዴት ረሳሁ አለች። በጥቁር ፌስታል ያዙ ሙዝ እንድታያ ያወዛወዘ ጋሽን ለመጠየቅ ነው የመጣሁት። ግባ ና ግባ አለችና በራፉን ለቀቀችለት። ቀድመው ወደ ውስጥ መራመር ጀመረች። ከኋላዋ ተከተላት። ገቡ። ቁጭ በል። ሙዙን አቀበላትና ፈራ ተባያ ለቁጭ አለ። አሁን የውነት ሰውየው እሳቸው ልጠይቅ እንደመጡ ያምኑኛል ሲል ከዚህ በፊት ያላሰበው ነገርን አሰበ። አይ ምን አገበኛ ላዛርን ይላከኝ ስራ ላይ ስለሆንኩ ሰላም መሆኑን ይልኝ ስላለኝ ነው የመጣሁት ላሉ ሲል ወሰነና ተረጋጋ። ሙዙን ተቀበለችውና ጠረጴዛ ላይ አስቀምጣ ከፊት ለፊቱ ሄዳ ተቀመጠች። ጋሺ ተኝተዋል እንዴ ፈራ ተባያ ለጠየቃት። አረ የሉም ስራ ገብተው። በረዥሙ ተነፈሰ። ኦ አረባክሽ ወደደደ በደንብ ተሽሏቸዋል ማለት ነው? አዎ አረ በደንብ ተሽሏቸዋል። እንዶ አተነፋፈስ ግን ባለ መኖራቸው ደስ ያለ ይመስላል አለችው። የውስጡን ስላነበበችበት አፈረ። አያው አለ አይደለ ከድሮም ጀምሮ ፈራቸዋለሁና ለዛ ነው። ታዲያ ይሄን ያህል የሚያስጨንቅ ከሆነ ለምን መጣ ብላ ሲፈራ የቆየውን ከባድ ጥያቄ ጠየቀችው። ያው አላዛር ስራ ላይ ስለሆነ መጥቶ ሊጠይቃቸው አልቻለም። እይልኝ ብሎ ስላስቸገረኝ ነው። ከደቂቃ በፊት ያቀናብሮ ምክንያት ነገራት። ፈገግ አለች። ምን ነው? አይ እኔ ደግሞ እኔን ለማየት የመጣ መስሎኝ ደስ ብሎኝ ነበር
ستل يالدبكو عمال عينت مل ستجو اه ملش اسو ما ايو وقرمان قدين عانشين ما يتنا عنديت اندومش مواق سلافة لكو نوي متوت بكفي لعمان اللات سلامة تادس سبلو نيال متو تاجعوت بلاو دوس قبتا شايت ادا تملسيش موبايلو نوت انا ساتون تملكتا عمسات كهاي ايلال مزازات ايه كربان او منو اربوها لاكرب اندي اي مالتي غشاهو لمسا يمتعلو لمالتم ايزو سنابل اي متم مسا ايزو كونو ميدوت بات انفتانو كتبالا ما تاسرو لسات نمي متوت برجمو اي يرودو السابن اسكزا سات تاديا بتشاشنو متوهنيو لمن بتشينونا الليو انت اللهيدل اي زاري مالو ملش ليلاون كان يالكوش اوي ولي بتشين نومون جن لما تاسبو اي كبد ابيت ساسدا اكا سات مقب ساسكاج سالا سبو نومشتو مينقو اني مي كبد ينلو كان بتشين مالو سيول ما تاساتشو سكرو متو ميربشو تنقرنو هي دقمو كوهولي مبيت هالهون الفو الفاس بيزالي مقزات وطالة اللو الاس في جوف جوبي تمي دالو مبرات المولام كوندو مبرات هلي دالو يهون انجدي كوان بوالاقن بچاين ناسي سماش اني غادا ويلي انا فولي بدول اللي تمتعل نيال او تمرت بيت كالون كو بدايك اوستنو ممتعلش كتاكمت اچبت تنساجنا ودسو تاقا بلا قنبس بلا قنج قنبس وسوسما تادي بلا ودوا دا قباج اسو بك انجي جو مدافي سابت چونقنج ايدا بس اندفز زكارا كده قوش بوالا لودتو مشاي زامت اچنا ات اقا باچو نبرچان استنيا ترابي زالي اسكم تاكو چالج سدسا تاكولا كبابي مساك اربچنا لكن دا ديس گو جوچ مشروچ ايل لين بس ستيت ايونا يتقرار رسو مساك چون بلو ايروتن شموك اللي دل عليچو يبلو بطن قوتش انا ساستانا تربي زونا سادارتا فيتلو فيتو يتكمتش نبار او انا بچانو دي ميمو كان يالكو بوست ياسوكو نبار يميقربش بلو يلبسون جاكي طولوكو كغنو كاللو صوفالي تقال لادرقو اجيجيو قردو بوهن جابوني كار ساونتو فرطاب ماسلون ايني غابا نبار تادياني سنگدي ملارغ كاميسين علاولك نگر ساكا تساساكو عندو ما انداسا بالي كسالونو يلك يمرين اونات نو مل مني تابيتو كاسك ازيلال نازانهم بلا كرمات نساك ناجوني زاود مني تابيتي زو قباج لما سوات اندت اندت مرت ايوو عبق زم بلو تقو تتلات عالقاو ترزلاي ستدرس اجو لك اكتشنا اتش عمات شنة تلاش عمو لك عالقالي وتاتشنا تقدمش غرابة مقابة تافتطو يهياتنا بيوتون دزينتنا قرقت متاوكم ناهون من مادرقن دال لبتال اوكم ناقا دمي بالنجي منو فرهن دي ارا من يسفرن يل علنا اسو من دسواج عمونا ولقو عالقالي وطو عند تراس لبتشاو تنترسو كسواسو انت هيا سانتيميتر يالكفتتتو تنيا من اللي تاورانو بلو سيطبق نيك ارتاح بزي ساعت الناس ما شلو بلا مجالو عند اسر ديك عبتان يا كري لهل ستل تايق اجو اي چقري لهم تاني اشي بلاو ودسو تتقطع درتو لاي تنتراسي چلنا عينو چوان چفن اج سالونو لك ودا من يتابيتي متاو مقاطون ديك انس اللات نبار اهو قني بلت سونتو ينا ددبتنو ودقوني تزرقا جون كسبلو عن السالنا هكفات كسبلو عينو چونات اب موسيايات چلت يالن كالفوستي قباش تمسلاليج تنفاشوا بانغتو اكبابي سيبت تنبت لك قنبون دا تدرمسا يوها ما قوريا قدب دامون داله ودتا چنيو سيونتو كفل شواه ايالا سيفسنا بلتون سيو تهترو يتسبموانو عند هكفات قلبت تالنا ملو بملو دسوازورا
እንደተቃቀፉ ተጣበቁ። አንደኛው እግሯን አነሳችና ታፈው ላይ ጫነችበት። በዚህ ጊዜ ለብሰችው ቀሚስ ወደ ላይ ተሰበሰበ። ወደ ታች ሲያይ የሚያጓጓው ጭኗ ለይታ ተጋልጦ ነበር። የሚንተከተክ የወጣትነት ስሜቱን ይህን አይነት ፈተና ተቋቁሞ እንዲያልፍ አላደረገው። በወቅቱ ስለምንም ነገር የሚያስብበት ሁኔታ ላይ አልነበረም። ቀሳለና ከንፈሩን ወደ ከንፈሯ በማስጠጋት ልክ ውብ ጽጌረዳ አበባ እንደምትቀስም ሰራተኛ ነው ተጣበቀባት። ቀስ አድርጎም በስሱ ሳማት፣ መልሳም ሳመች። ከዛ በኋላ ያለው ነገር ካምሮ ስሌት ውጪ ስለሆነ ለመግለጽ ራሱ ከባድ ነበር። መኝታ ቤት አልጋ ላይ ተጀምሮ ፍልሚያ ብታምኑም ባታምኑም ከአርባ ደቂቃ በኋላ ሳሎን ሶፋ ላይ እርቃን ሆኖ ነበር የተገባደደው። ከዛ በኋላ የድርጊት ማንም ጆሮ ሳይደረስ ለስድስት ወር ለበለጠ ጊዜ ሲደጋግም ነበር። አለማየሁና እስካለ ግንኙነት ከጀመሩ ከሰባት ወር በኋላ ግንኙነታቸው ድንገት የሚያከስም ችግር ተከሰተ። በሁለቱ አእምሮ ያልታሰበበት፣ ቅድመ ጥንቃቄ ያልተደረገበት አስደንጋጭ ችግር ነው። ደግሞም ወቅቱ የማትሪክ ውጤት ከዛሬ ነገ ይለቀቃል ተብሎ እየተናፈሰ ስለሆነ አራቱም ጓደኛሞች በጉጉት የሚጠብቁበት ወቅት ነበር። አስካለ ለአለማየሁ ደወለችና በአስቸኳይ እንዲገናኙ እንደምትፈልግ ነገረችው። ከሰፈሯ ብዙም የማይርቅ ካፌ ተቀምጣ ተጠብቀው ጀመር። ብዙም ሳይጠብቃት እያለከለከ ተገኘ። እውነተኛ ስሜቱን የሚገልጽ መሸበር ፊቱ ላይ እየታየበት፣ የኔ ቆንጆ እንደደወልሽልኝ እየሮጥኩ ነው የመጣሁት። በአስቸኳይ ይፈልጋሉ ስትይ ደንግጬ ነበር አላት። አስካለ ለሱ ስሜትና መሸበር ብዙም ሳትጨነቅ፣ አዎ ችግር ተፈጥሯል አለችው ኩስትርትር እንዳለች። እንዴ የምን ችግር? ጋሼ ግንኙነታችን አወቀ እንዳትኝ ብቻ። ከፊቷ መኮሳተርና መገርጣት ጋር ከበድ ያለ ነገር እንደተፈጠረ የሚያሳብቅ ነገር ሸተተው። ለዛ ነው እንደዛ አይነት ጥያቄ ጠየቃት። አይ እስካሁን እንኳ አላወቁ፣ ቀዘዝ እንዳለች መለሰችለት። እስካሁን አላወቁም ስትይ ምን ማለትሽ ነው? ሰሞኑን ሲያዙርኝና ሲያቅለሸልሽ ነበር ስለሰምተ አይደል? አዎ። እና ምን ነው ባሰብሽ እንዴ? አረ ምን፣ ጤና ጣቢያ ሄጄ ነበር። እና ምን አሉሽ? መድኃኒት አዘዙልሽ? አረ እንደዛ አይደለም ባክ፣ አርግዣለሁ። አ ምን አርግዣለሁ? አዎ አርግዣለሁ። እኔ ጉዳያችን ወይኔ ጉዳያችን ከኔ ነው አይደለ ሲል ራሱን ይዞ በድንጋጤ አይኖቹን እንዳጎረጠረጠ ጠየቃት። አዎ ካንተ ነው ያረገዝኩት ብትሉ ምን እንደሚያደርግ አያውቅም። ይሄ በህይወቱ ያጋጠመው እውነተኛ ሰበር ዜና ነው። እሷ ግን እንደዛ አላለችው። እሱ ምን ያደርግልሃል? የጠራው ልጁ አንተ ነው አይደለም? ልል አይደለም። እና ለምንድን ነው? አይ ከዛሬ ጀምሮ ግንኙነታችንን መቀጠል እንደማንችል እንድታውቅ ነው። ያላሰበ ሁለተኛ መርዱን ነገረችው። ማለት እንዴ? ቆይ ምን አጠፋው? አቅጄና ፈልጌ አይደለም እኮ እንድታረግዥ ያደረኩሽ። እኔም እንደዛ አላልኩም። አንተ ምንም አላጠፋም፣ ግን አሁን እንደምታየው ብቻዬን አይደሉም። እንግዲህ በማህፀኔ ልጅ መኖሩም አይደል፣ ለራሴ ሳይሆን ለልጅም ደህንነት መጨነቅ አለብኝ። እስከዛሬ ከአንተ ጋር የቆየሁት ስለማፈቅር፣ ከልቤም ስለወደድኩ ነው። ምንም ነገር ቢፈጠር እወጣለሁ ብዬ ማስቤ ነው። አሁን ግን ነገሮች ተቀይሯል። በልጄ ላይ እንደዛ ማድረግ ደግሞ አልችልም። አለማየሁ ይሄ ቀን ለዛውም እንዲህ በቅርብ ይመጣል ብሎ አስቦ አያውቅም ነበር። እቺን ሴት በጣም አፍቅሯት ነበር። ከሰሎሜ ቀጥሎ ልቡ የደነገጠባት ሁለተኛዋ ሴት ነች። ወንድነትን ያጎናጸፈችው ብቸኛዋ ሴት ነች። በህይወቱ አይቶት የማያውቀውን ፍቅር አስኮምኩመዋለች። ብዙ የደስታ ቀናትን እንዲያሳልፍ አድርገዋለች። በዓለም ተወዳጁና ተፈቃሪ ሰው እንደሆነ እንዲሰሙ አድርገዋለች። ይቺ ልጅ እንዲህ በቀላሉ በቃ እሺ እንዳልሽው ግንኙነታችንን እናቁም ሊላት አልፈልገም። አዎ እሷ የተናገረችውን እያንዳንዶቹን ቃላት ከበሳል ሴት የተሰነዘሩና የጸነሰችውን ልጅ ደህንነት ብቻ ሳይሆን የእሱንም የወደፊት ህይወት አደጋ ላይ ላለመጣል አስባበት ያደረገችው ነው። ለዛም እግሯ ስር ተንበርክኮ ሊያመሰግናት ይገባ ነበር።
ግን እንደዛ ማድረግ አልቻለም። እንዶም በተቃራኒ እባክሽ ተረጋግተሽ አስቢበት። እኛ መለየት የለብንም። ከፈልክሽ ታይዘን እኮ መጥፋት እንችላለን። ሲልባይኖቹ ጭምር እየተለማመጠ ተማጸናት። ሷ ግን የተናገረችውን ሁሉ ለቀናት አስባበት አውሮዳና ወጣታ የወሰነችው ስለነበር ከአቋሟ ሽብርክ ልትል አልቻለችም። እባክ ምታፈቅረኝ ከሆነ ያልኩን አድርግ። ሁለተኛ ቤትም እንዳትመጣ እንዳትደውል፣ መንገድ ላይ እንኳን ብታይኝ ልታናግረኝ እንዳትሞክር ብላውም ቧን እያንጠባጠበች ለጠጡት ማኪያቶ ክፍያ የሚሆን ድፍን 100 ብር ጠረጴዛ ላይ አስቀምጣ በተቀመጠበት ጥላ ሄደች። አለማየሁ ጓደኞቹ ግራ ሲገባቸው ድረስ ላንዶር ነበር ያዘነው። ለሌላው የማይነግሩት የብቻ ሀዘን ውስጥን እንዴት እንደሚበላ የደረሰበት ብቻ ነው የሚያውቀው። በጣም ነበር የተጎዳው። ያዘኑ ምንጭ ከሷ ጋር ያለው ግንኙነት ስለተቋረጠ ብቻ አይደለም። እሱንማ ትክክለኛ ቀኑን አይወቅ እንጂ አንድ ቀን እንደሚሆን ከበፊቱ የሚያውቅ ነበር። በጣም የጎዳው የተፈጠረው ሁኔታ ነው። በመሐከላቸው ልጅ መፈጠሩ፣ ልጅ በተሳሳተ አባት እጅ ማደጉ። በጣም ይገርሙ ደግሞ ከገባበት ደባሪ ያዘን ሳይወጣ በተጨማሪ ሌላ ህይወት መንሸራተት ገጠመው። የማትሪክ ውጤት ተነግሮ ከሁሴን በቀር እሱን ጨምሮ ሁሉም ጓደኞቹ ዝቅተኛ ውጤት ማምጣታቸው ታወቀ። እርግጥ ከአራቱ ጓደኛሞች ዩኒቨርሲቲ መግቢያ ውጤት ሁሴን ብቻ ማምጣቱ ከበፊቱም የሚጠበቅና የሚገመት ነበር። ቢሆንም የቁርጡ ቀን መጥቶ ሁሉም በግልጽ ሲታወቅ ቅሬታ መፍጠሩ አይቀርም። ቢሆንም ለዚህኛው ሀዘኑ ያው አብሮት የሚያዝኑ ጓደኞች አሉት። የእሱ መከፋት እነሱ የሚከፉበት ስለሆነ እርስ በርስ ለመጽናናት ቀላል ነው። እናም እንደ መጀመሪያው ችግር አልከበደውም። ሁሴን ጎንደር ዩኒቨርሲቲ ደርሶት ደግሰውና አመረቀው ከላኩት በኋላ እነሱ ምን ማድረግ እንዳለባቸው መማከር ጀመሩ። እርግጥ ከበፊት ጀምሮ አላዛር የራሱ ሱቅ ያለውና በንግድ የሚተዳደር ስለሆነ ከነሱ በተለየ የሚጽናናበትና የሚመካበት ነገር ስላለው ነገሮች ብዙም አላስጨነቁትም። አንድ ቤት እንደትና ወንድም የሚኖሩት አለማየሁና ሰሎሜ ግን ምንም አማራጭ የላቸው። በተለይ አለማየሁ ከገጠመው የፍቅር ስብራት ጋር አንድ ላይ ተጨማምሮ ተራራ የተሸከመ አይነት ስሜት ነበር እየተሰማ ያለው። ቢሆንም እንደምንም በጓደኞቹ ጎትጓሽነት እንደምንም ከቁዘማ ወጥቶ ለገጠሙት ችግሮች መፍትሄ መፈለግ እንዳለበት በማመን መንቀሳቀስ ጀመረ። በድንገት ወደ ህይወቱ ገብታ የፍቅር አልኮል ስትግተው የሰደበተችው የጓደኛው ያላዛር የእንጀራ እናት አርግዣለሁና ካሁን ወዲህ አልፈልግህም ማለቷ ከፈጠረበት ድባቴ መሽ ሙሉ በሙሉ ማገገም እንደሚችል አያውቅም። ፈጽሞ ከአእምሮ ሊፍቀው የሚችል ሁኔታ አልሆነለትም። በ19 ዓመቱ የልጅ አባት ከመሆኑም በላይ ከባለትዳር ሴት መወስለቱ በአሳዳጊ ውቴቴ ዘንድ እንዲሁም በሚያፈቅራት በልጇ ሰሎሜ ዘንድ ምን አይነት ስሜት እንደሚፈጥር እያሰበ እየተሳቀቀ ነው። ደግነቱ ልጅቷ ለራሷ ደህንነት ስትል ሚስጥሩን ላለመናገር ወስናለች። በዛም የተወሰነ ፎይታ ተሰምቶታል። ካስካለገ የነበረው አጭር ግን ደግሞ ጣፋጭ የፍቅር ግንኙነት በአጭሩና ባልሆነ መንገድ መቀጨቱ አሳዛኝ ቢሆንም አሁንም ዋናው የህይወት ህልሙ ሰሎሜ ስላለች ለሷ በቂ ሰው ሆኖ መገኘት እንዳለበት አሰበ። ለዚህ የሚረዳው ዘንድ እንደምንም ብሎ ትምህርቱን በመጠኑም ቢሆን ወደፊት መግፋት እንዳለበት ወስኗል። ካላዛርና ከራሷ ከሰሎሜ ጋር በመመካከር ሶስቱም የሙያ ትምህርት ለመማር ተግባረ እድ ኮሌጅ ተመዘገቡ። በዚህም የተወሰነ መንፈስ መነቃቃት አሳየ። ትምህርቱ ከዛሬ ነገ ይጀምራል በሚል ተስፋ መጠባበቅ ጀመሩ። አንዳንዴ ህይወት ከፊት ለፊታችን እንቅፋት መደርደር ከጀመረች በቀላሉ አታቆምም። እኛ ደግሞ ጉንብስ ብለን በብዙ ድካምና ጥረት እንቅፋቱን ባነሳንበት ቅጽበት እሷ ልክ እንደ ተንኮለኛ ልጅ ከበፊቱ የሚተልቅ ሌላ እንቅፋት ከፊት ለፊታችን አንድ ሜትር ራቅ ትልና ታስቀምጥብናለች። አለማየሁም እየገጠመ ያለው ይሄ ነው። ራሱን ለማጠንከርና ትምህርቱን ቀጥሎ የውስጥ ብሶቱን ለመርሳት እየተፍጨረጨረ በሚገኝበት በዚህ ጊዜ የሰሎሜ እናት ቴቴ አለማየሁን እፈልጋለሁ ብላ ከልጇ ከሰሎሜ ደብቃ ብቻውን ይዘው ወደ ቤተ ክርስቲያን ትሄዳለች። ሁለቱም ተሳልቦና የግላቸውን ጸሎት ጸልዮ ካጠናቀቁ በኋላ ቤተ ክርስቲያኑ ቅጽር ግቢ ባለ የዝግባ ዛፍ ስር ጎን ለጎን ተቀምጠው ማውራት ጀመሩ። ልጅ ለምን እዚህ እንዳመጣው ታውቃለህ? በልስልስና እናትነት ቃና ጠየቁት። እንዴት ታውቃለህ ቴቴ? እኔ እንጃ፣ እኔ አላቅም።
ላመሰግንህ ነው በፈጣሪ ፊት እግዚአብሔር ይስጥልኝ ለለ ያልጠበቀው ነገር ስለሆነ ደነገጠ እንዴ እቴ ምን አድርጌልሽ ነው እኔን ልታመሰግኝ ፈልግሽው ስላሳረፍከኝ የሟሽ ጓደኛዬን ቃል እንድጠብቅ ስላረከኝ ብለው መለሱለት እቴ እኔ ምንም አልገበኝ እቴ ቦርሳቸው ውስጥ ገብተው በመሐረብ የተጠቀለለ ዕቃ በማውጣት አቀበሉት ምንድነው እስኪ ፍታና ይው ፈታው ሁለት የጣት ቀለበት አንድ ጥምዝ ሀብል አንድ ሴኮ ሰዓት አንድ ጃምባር ጌጣጌጦችን እጆቹ ላይ እንዳሉ አፍጥጦ አያቸው ምንድነው እቴ የወላጆች ናቸው እናትንሽ ከመሞቷ በፊት ባደረ የሰጠችኝ እርግጥ የተወሰነ ጥሬ ብርም ነበር ብሩን ግን ወዲያው ነው አጎት ወንድምህ ለማሳደግ ሲወስደው ትንሽ እንዲያዘገየው ብዬ ሰጠሁት ያንተ ድርሻ ነው አሁን ክፉና ደጉን የምትለይበት እድሜ ላይ ነህ አሁን ለራስህ መቆምና ችግሮችን መጋፈት ትችላለህ በእነዚህ ጌጣጌጦች ምን ማድረግ እንዳለብህ መወሰን ያንተው ፋንታ ነው ለዛ ነው አሁን ልሰጥ የወሰንኩት እኔ ምን እንደምልሽ አላቅም ብቻ እስኪ በቃ እኔ ቃላት ያጥረኛል በጣም ነው ማመሰግነው አረ እኔ ነኝ ማመሰግነው እናትህ በጣም ጥሩ ሰው ነች እንደ እህቴ ነበርም ወዳት እሷ ደግሞ አባቱን እንደ ነፍሷ ተወዶ ስለነበር ሞቱን መቋቋም አልቻለችምና ልትሞት ስትል ልጆቿን አደረያ ባያንስ ትምርታቸውን እስኪጨርሱ ድረስ ተከታታያቸው ባለሽ አቅም አግዣቸው በላይ ነበር የሞተችው ያው ቃሉ አለ መጠበቅና ልጆቿን እንደ ልጆቼ ለመንከባከብ ሙሉ ፍላጎት ቢኖርኝ እንደምታውቁ አቅሜ ግን ውስን ነበር እና እንደሞተ ይሰሙን ምንም ከምን አድርጌ አንተና ወንድምን ማኖር እንደምችል ግራ ገብቶን ስጨነቅ ነበር በዛ ላይ አያት ነበሩ ኋላ ግን አጎትን እግዚአብሔር ይስጠውና ወንድምን ወስደው አያትን በቃኝ ብሎ ገዳም ሲገቡ እንደኔ ተደሰተ ሰው አልነበረም ቢያንስ የእናትህን ቃል በከፊልም ቢሆን ማክበር እችላለሁ አንተን ከልጄ ከሶሎሜ ጋር ማሳደግ አይከብደኝም ብዬ ስላመንኩ ደስ ብሎኝ አንተን ኃላፊነት ሙሉ በሙሉ ተቀበልኩ በእውነት ከገዛ ልጅ እኩልም ወድ ግን ደሞ የጎረመስክና ያደክ ስትመጣ በውስጤ ደሞ ፈራጅንበር ትምርቱን ሳይጨርስ አንድ ቀን የሆነ ነገር ጎደለብኝ ወይም በሆነ ነገር አስከፋሽም ብሎ ቤቱን ጥሎልኝ በሄደስ የሚል ከፍተኛ ስጋት ነበር ግን አላደረኩ ብዙ ጊዜ ቢጎርልብ እንደዛ አላደረክ አንገትን ደፍተ ትምርቱን እስክትጨርስ አብረን ቆይታል እና ለጓደኛ የገባውን ቃል እንዳከብር ማድረገኛል አመሰግናለሁ እቴ እንዴት አንቺ ጥይታሉ እንዴ አንቺ እኮ ከልጅሽ ከሰሎሜ እኩል ስትንከባከብኝ ነው የነበረው ለሁለታችንም ከመትቹ በላይ ያደረክሽልን ያሳደግሽን እኔ ምንም ነገር እንደጎደለብኝ ተሰምቶኝ አውቅም እነቱን ለመናገር አንቺ እኮ ማድረግ ስትቺ ሰስተሽ ባታደርግልን ወይንም ለልጅሽ አዳልተሽ ለኔ ብታሻንሽ ጉድለቱ ይስማኝ ነበር ግን እንደዛው ነው አውቅም ፍቅርሽና አረራሽ ሁሉንም ጎድሎችን ይሞላልኝ ነበር አንቺ ሳትሆኚ እኔ ነኝ ማመስገን ያለብኝ ቤተሰቦቼን በህይወት ቢኖሩ እኮ ከዚህ የተሻለ ሊያሳድጉኝ እንደማይችሉ አውቃለሁ እና አንቺ እናቴ ነሽ አመሰግናለሁ የገዛ ያቴ እንኳን ኃላፊነት መሸከም አቅቷት አይደል ጥላኝ ገዳም ይገባችሁ ተውቶባ አትፍረድ ማንኛውም በቃኝ መመልኮስ ፈልጋለሁ ብሎ ራሱን ከአለም ለመለየት ወሰነ ሰው ማድረግ ያለበት ለከሳቸውም እንደዛ ነው ያደረጉት የመንኩስና ይወጥ ለመንፈሳዊ መንገድ ራስን አሳልፎ መስጠት እኮ ነው ከአለምም ሆነ ከገዛ ዘመድ ምንም ነገር አለመጠበቅ ከዛም ማልፎ ለአለምም ሆነ ለገዛ ዘመድ ምንም አይነት ኃላፊነት አለመቀበል ማለት ነው አንድ ሰው ከመለኮሰ ልጅ ለምን ሳይጦርኝ ወንድሜ ለምን ሳይጠይቀኝ ብሎ ይመጠየቅም ሆነ ሞቀስ መብት የለው በዛው ለክናቴን መጦር ነበርብኝ ወንድሜ መርዳት ይተበቅብኛል የልጅ ልጆችን መንከባከብ የኔ ኃላፊነት ነው ከሚለው ማህበራዊ ኃላፊነትም ራሱን ነፃ ማድረግ አለበት ሙሉ ትኩረቱ መንፈሳዊ ብልጽግና ራስን ማጉልበት ላይ መሆን አለበት ለዘመዱም ሆነ ለመላ ዓለሙ እኩል ጸሎት ማድረግ ነው የሚተበቅባቸው ስለ ክርስቶስ ፍቅር መትካት ዲያብሎስን ለመጥላትና ለመርገም ግን ጊዜ ከማባከን መቆጠብ ነው ከነሱ የሚተበቀው ምክንያቱም በአንድ ንጹህ ልብ ፍቅርና ጥላቻ እውነትና ሐሰት ክፋትና መልካምነት ተጎራብቶ መኖር አይችሉም ሁለቱንም ማቻችሉ ያኖር ያለ ልብ የመንፈሳዊ ሰው ልብ ሊባል አይችልም እና በያት ውሳኔና ድርጊት ቅንጣት ታል ቅሬታ እንዳያድርብ
እንደውም በተቃራኒው በረከታቸው እንዲጠብቅ ብቻ ነው መመኘት ያለብ። ትክክል ነሽ እቴቴ። ለማንኛውም አንቺ ደጋግሜ አመሰግናለሁ። እኔም አመሰግናለሁ ልጅ። ይሄ ጸባይ እንደው መቼም እንዳይቀየር አሁን ምን ማድረግ እንዳለብን ምትወስነው አንተ ነህ። እንደኔ ኮሌጅ ገብተህ የሙያ ትምህርት ለመማር በመወሰን በጣም ጥሩ ነው። ያ ሙያ ያለው ሰው ወርቅ ወርቅ ቢያንስ የሆነ ተባራሪ ስራ ሰርቶ ወይም የሆነ ነገር ጠጋግኖ የለጉርሱን ያገኛል። ቀስ ይያልክ ደሞ በሂደት የራስን ድርጅት የማቋቋም እድልም ይኖራል። እና እኔ እናት ሁሌም በወሳኔ አብሬ ነኝ። እዴት አታስቢ፣ ከሰሎሜና ካላዛር ጋር ተነጋግረን ወስነናል። ይሁን ማን ማራለን ጉሽ ልጅ እንደዛ ነው። አው ሰሎሚንም ስለምትንከባከባት ደሞ አመሰግናለሁ። እንዴት እቴ ያረልችም እንዴ? አው ትክክል ነህ። እንደውም ትልቁ ላመሰግን የሚገባው እሷን በተመለከተ ነው። እናንተ ላትሰሙ ትችላላችሁ። ከጎረመሰችና ለአቅመ አዳምና ይሁን ከደረሳችሁ በኋላ የሰፈሩ ሰው በሰበብ አስባብ ያደረገ ይሄ ጎረምሳ አንዱ ልጇን አስረግዞ ጉድ ያደርጋታል ሲሉኝ ነዛ ልጆች እንዳይሳሳቱና አጉል ችግር ውስጥ እንዳይከቱሽ ይያሉ ሲመክሩኝ እኔ ግን ከልጅ ይልቅ ባንተ ላይ ሙሉ እምነት ነበረኝ። አለማየውማ እኔ እናቱን እንዳፈርና አንገቴን አንቄ ራሴ እንዳጠፋ ያደርገኝም። የገዛቱንም የሆነ ነገር አድርጎ የሰፈርተኛው ሟርቱን በማድረግ እኔ እናቱን ወደ መቃብር አይልከኝም የሚል ጽኑ እምነት ነበረኝ። እናም ቤተክርስቲያን ሲሄድ ጌታ ሆይ ለሁለቱም ልጆቼ ልቦና ስጥልኝ ብዬ ከመጸለይ ውጪ በእናንተ ላይ ምንም አይነት ተጽኖም ሆነ ክትትል አድርጌ አላውቅም። ወደፊትም ስለማምናችሁ ስጋት የለብኝ። እናም ለዚህም አመሰግናለሁ። አለማየው እቴቴ ስለሱና ስለሶሎሜ ያንዳንዱን ቃላት ካንደበታቸው አውጥተው በተናገሩ ቁጥር ከልቡ የተወሰነ አካሉ እየተሸረፈ ሲረግፍ ይታወቀው ነበር። በቃ ያላዛር እንጀራናት ከቀናት በፊት የሰነጣጠቀችው ልቡን አሁን ሙሉ በሙሉ ተሰባበረ። ሳምንት ባለሞላ ጊዜ ውስጥ ሁለቱም የፍቅር ክንፎቹ ተቆርጦ ሲወርቅበት መቋቋም ከሚችለው በላይ ፍጹም ተስፋ መቁረጥ ውስጥ ነው የገባው። እቴቴ ይህን ሁሉ ሰቀቀን ማሳለፍ አይገባሽም ነበር። አይዞሽ፣ አታስቢ፣ እኔ ልጅሽ ነኝ፣ ልጅሽም እንደሆንኩ ቀጥላለሁ ሲል ነበር በደመ ነፍስ ቃል ይገባላቸው። በዚህ ሁኔታ ነበር ሁለቱም ተመሰጋግነውና ተላቅሰው ከቤተክርስቲያን የተመለሱት። ከዛ በኋላ ግን አለማየው ሁሉ ነገሩን የተመሰቃቀለበት ማትሪክ ውጤት አይቶ ዩኒቨርሲቲ መግባት እንደማይችል ያወቀ ሰሞን እንኳን እንዲመላ ነገሩ አልተተረማመሰም። ካላዛር እንጀራ እናት በተለያየበት ቀንም የተወሰነ የሚመረኮዘው ተስፋ ነበረው። ከቴቴ ጋር ካወራ በኋላ ግን በቃል ታስሯል። ከሚወዱትና ከሚያከብሩት ሰው አንደበት የወጣ ቃል ደግሞ ከፖሊስ ካቴና የጠበቀ ቀፍድዶ የሚያስር ነው። አሁን ለ19 ዓመት ሲንከባከቡና ሲፋለምለት ከነበረው የፍቅር ሐዲር ተገፍትሮ ወጥቷል። የሰሎሜን ፍቅር ከልቡ አውጥቶ በአንደበቱ ማወጅ አይችልም። እንደዛ ካደረገ እናቷን ማሳዘን አንገት ማስደፋት እንደሆነ ገብቶታል። ከሁለቱ አንዱ መምረጥ ያለበት ጊዜ ላይ እንደሆነ ያውቃል። ልክ የሃይስኩል ትምህርታቸው እንዳጠናቀቀ ለሰሎሜ ያለውን ፍቅር ለማፈንዳትና እሷን ከተቀናቃኞቹ ሴንና አላዛር ፈልቅቆ የራሱ ለማድረግ የዓመታት እቅድ ነበረው። ያ ቀን እስኪደርስ በመመኘት ብዙ ቀን እንቅልፍ አጥቷል። በስንት ጣር ቀኑ ሲደርስ ግን እናቱ ያልጠበቀውን ዱብዳ ነገሩት። እሱ እንደው የሚሰጋ የነበረው እንዲህ አይነት ነገር ተፈጥሮ ከሰሎሜ ጋር ፍቅር ይነጥለኛል ብሎ ሳይሆን ከአስካለ ጋር የነበረው የድብቅ ፍቅር ሰሎሜ ጆሮ ገብቶ እሷን ያሳጣኝ ይሆን ብሎ ነበር። ግን ይኸው ጨርሶ ባልጠበቀው መንገድ አሳዳጊ እናቱ ቴቴ እሱና ሰሎሜ በእህትና ወንድም ስሌት እንዲቀጥሉ እንጂ ፍቅር የሚባል ነገር በመሃላቸው እንዲበቅል ምንም ፍላጎት እንደሌላቸውና እንደውም እስከ ሞት የሚያደርስ ሐዘን ላይ እንደሚጥላቸው ግልጽ ባለ አማርኛ ነግሮታል። እሱ ብቻ ሳይሆን የገዛ ጓደኞቹ አላዛርና ሁሴንም እንደሚያፈቅሯትና በቅርብ በማንኛውም ጊዜ ፍቅራቸው እንደሚናዘዙላት ያውቃል። ለዚህ ቃል ኪዳን አላቸው። ሶስቱም እሷ እንደሚያፈቅሯት ስለሚያውቁና እርስ በርስ ለዘመናት ሲነጋገሩና ሲወያዩ በመኖራቸው ስንጠይቃት ለየት ያለ ዝግጅት አዘጋጅተን ሶስታችንም በአንድ ቃል ሰሎሜ፣ እኛ ሶስት ጓደኞችሽ አንቺን ከልጅነታችን ጀምሮ እናፈቅርሻለን፣ ሶስታችንም የእኛ እንድትሆኝ እንፈልጋለን፣ አንቺ ከሶስታችን ማንን ትመርጫለሽ? በውሳኔሽ እንስማማለን፣ አስበሽበት ከሶስታችን ማናችን እንደምትመርጪ አሳውቂን ብለው ሰርፕራይዝ ሊያደርጓትና የመረጡትን እድል ለእሷ ሊሰጡ ገና 9ኛ ክፍል እያሉ ነበር ቃል የተገባቡት። እናም ከቲቲ ጋር ከማውራቱ ከሳምንት በፊት በሁሴን ሽኝት ላይ ይህን ጉዳይ አንስተው ደግመው ተነጋግሮበት ነበር። ሁሴንም
በቃ አንድ ሴሚስተር ተምሬ ከጨረስኩ በኋላ በሴሚስተር ዝግ ስመጣ አንድ ተባባሉን አድርጋለን ብሏቸዋል። እነሱም በሐሳቡ ተስማምተው ነበር። ሉን እስከዛ ማንንም አፈቅርሻለሁ ብሎ እንዳይነግራት ተማምሎ ከእንደገና ቃላቸውን አድሰው ነበር። እናም ከዚህ ሁሉ ይስና ንግግር ሰሎሜ እሱን እንደምትመርጥ ከነሱ በላይ 70% እድል እንዳለው ያምን ነበር። እንደዛ እንዲያስብ ያደረጉ ደግሞ ከጓደኝነታቸው በላይ እንደተናው እንድም አንድ ቤት በመኖራቸው ቀን ብቻ ሲው ምሽትም ለሊትም አንድ ቤት ውስጥ ስለሚሆኑ ታፋው ላይ ያለውን ጠባሳ ስለምታውቅና ከጥቷ ዝቅ ብሎ ያለውን የማርያም ስሞች ስለሚያውቅ ጭምር ነበር የሷ ተመረጨ እሱ እንደሚሆን እርግጠኛ ይሆኑ። ቢሆንም አለማየው ከዛ ግሩፕ ሳይወድ በግድ እየመረረ መገንጠል እንዳለበት ወሰነ። ያንን ለማድረግ ደግሞ ከዛም በኋላ ከሷ ጋር በአንድ ቤት ውስጥ እየኖረ አብሯት እየወጣ እየገባ መጪዎቹን 3-4 አመታት ማሳለፍ የማይታሰብ ሸክም ነበር የሆነበት። ከዛ ቤት ወጥቶ ደግሞ በዛ ሰፈርም ሆነ በከተማው መኖር አይችልም። እንደዛ ማድረግ ለአመታት ለሱ ሲሉ የከፈሉትን መስዋዕትነትና ያሉለትን ውለታ እንደመካር ነው የሚሆነበት። እናም ከዚያ ስፍራ በሰላም ድምጹን ሳይሰማ ሹልክ ብሎ የሚጠፋበት መንገድ ማሰላሰል ጀመረ። መጀመሪያ ወደ ውጭ መሰደድ የሚል ሐሳብ ነበር ብልጭ ያለለት። ከአገሩም ከፍቅሩም ስኮዲያኛው መሸሽ ለዚህ ጉዳይ ሲሯሯጥ ድንገት ለፖሊስ በመከተል መቶ አለቃነት ማረግ አሰልጥኖ ለማስመረቅ ይወጣ ማስተዋቂያ ነበበ። ወዲያው መረጃዎቹን ሰበሰበና ሂዶ ተመዘገበ። የተመረተ ማስረጃው ብቻ ሳይሆን የድሜ ለጋነትና ፈርጣም የሰውነት አቋሙም የሰጠ ስለሆነ በቀላሉ ማጣሪያውን አለፈ። ከገዛ ከናቱ ቦርስ ካገኛቸው ጌጣጌጦች ውስጥ አንዱን ሀብል አነሳና ካጭር መልክ ተጋለ ሶሎሜ ተቶላት ወደ ፖሊስ ማሰልጠኛ ተቋም ገባ። ማስተዋሻው ይሄ ከናቴ የተሰጠኝ ማስተዋሻ ነው። እኔ ደግሞ ላንቺ ሰጠሁሽ እቴቴን ተንከባከቢያት እሺ። ከዚህ በኋላ ስለተለየሽ አዝናለሁ። እህቴ አንቺም ሆነ እቴቴን በጣም ነው የምወዳችሁ ይላል። ሰሎሚ ማስተዋሻውን ስታነብ ሰማይ ምድሩ ነው የተገለባበጠባት። እንዴት እንዲ አይነት ውሳኔ ወሰነ? እንዴት አስቻለው? ምን አድርጌ ነው ያስቀየምኩት? ነው ከእቴቴ ጋር ተጣልቶ ይሆን? በእነዚህና በርካታ ጥያቄዎች ራሷን ስታስጨንቅ ከረመች። ከሷ የተለየ የሚያውቁት ነገር ካለ ብላ እናቷንና አላዛርን በተደጋጋሚ ጊዜ በጥያቄ ብታጣደፋቸው ጠብ የሚል መልስ ማግኘት አልቻለችም። ስልኩ ላይ ደጋግማ ብትደውልም ሊያነሳላት አልፈቀደም። አለማየው ከተማውን ለቆ ቢሄደ በ15ኛው ቀን ለአላዛር አንድ በስራ ምክንያት የሚያውቀው ሰው ደወለለት። ለረጅም ጊዜ ተደዋውሎ ስለማያውቁ ግራ በመጋባት ነበር ስልኩን ያነሳው። ሄሎ ሙሳ በህይወት አለ እንዴ አንተ? ሲል ጠየቀው አላዛር። አሎ ባክ ከኛ ሰፈር ከለቀክ በኋላ እኮ ተደዋውለን አናውቅም። ውጭ ውጭ ስለምትል የሸመጠጥከው መስሎኝ ነበርኩ። አይ እዚሁ ነኝ እኮ። ግራ ገባው። ንግግሩ ቀዝቀዝ አለበት። ድሮ ቢሆን ነገሮችን ማግለብለብ እና ማዳነቅ ይወድ ነበር። የሆነ ነገር እንደሆነ ገባው። ሙሳ እና እንዴን አንተ ሰላም ነህ አይደለ? ምን ልታዘዝ? ባካ አሁን በአባቴ ሰፈር ያለፍኩ ነበር ታውቃለህ? የበለጠ ግራ ተጋባ። አባቴ የሚለው ቃል ከሷ አንደበት አልጠበቀውም ነበር። ኦኬ እሺ እና ምን ተፈጠረ? እኔ እንጃ አባቴ የሆነ ነገር ይሆን ይመስለኛል። የሆነ ነገር ስትል? ምናልባት ተፈንክተው መሰለኝ ከግንባራቸው ደም እየፈሰሰ ሸሚዛቸው እንዳለ ረጫጭቶታል ታውቃለህ? ከቤታቸው ወጥተው እየሄዱ ነበር። አስቆሚያቸው ላናገራቸው ብል ስለማያውቁኝ መሰለኝ አመናጭቀው ጥለውኝ ሄዱ። ማንም አብሮት የለም? አዎ ብቻቸውን ናቸው። ያ እኮ ነው ደግሞ ያሳሰበኝ። ከቻልክ እስኪ ደውልላቸው። እሺ ሙሳ አመሰግናለሁ ደውልላለሁ ቻው ብሎ ስልኩን ዘጋ። በደቂቃ ውስጥ ርብሽብሽ ያለበት የዚህ ሰው የጣጣ መቼ ነው የሚለቀኝ ሲል ተበሳጨ። ስልኩን አወጣና አባቱ ጋር ደወለ። ይጠራል አይነሳም። መልሶ ደወለ አሁንም አይነሳም። ሶስተኛ ሲሞክር ተዘግቷል። ይሄ ደግሞ ይበልጥ አሳሰበው። እቤት የእንጀራ እናቱ ጋር ደውሎ እንዳይጠይቅ ስልክ የላትም። በአካል ሄዶ ከማረጋገጥ ውጪ ምንም ምርጫ የለውም። ለአሌክስ ደውሎ ሊነግረውና አብረው እንዲሄዱ ሊጠይቀው አሰበና ስልኩን አንስቶ ለመደወል ከተዘጋጀ በኋላ በራሱ ፈገግ አለና መልሶቶ አሌክስ ጥሏቸው ከሄደ ወር ሊሞላው ነው። ግን ደሞ እስካሁን እንደዛ ማድረጉን አምኖ መቀበል አልቻለም። ዝም ብሎ ተነሳና ላዳ ተከራይቶ ብቻውን ወደ አባቱ ቤት ሄደ።
ፍራታ ባያለ የውጭውን በራፍ ገፋ ሲያደርገው ተከፈተለት። አልፎ ወደስ ገባ። በርንዳው ላይም ደረሰ። በስሱው ማንቋቋ መልስ ግን አልነበረም። አንቋቋ መልስ የለም። የበለጠ እየፈራና እየተረበሸ መጣ። በራፉን ገፋ አደረገው። ተበርግዶ ተከፈተለት። ወደስ ተገባ። የሚያየውን ነገር ማመን አልቻለም። ዛር እንደወረደበት ባለው ቃቢ ሰውነቱ ይንዘፈዘፍበት ጀመር። ረንዶም ይያቅለሸልሽ ሆኖ ተንደርድሮ መልሶ ወደ ውጭ ወጣ። በረንዳው ላይ በጉልበቱ ተንበረከከ። ከጥቂት ደቂቃዎች በፊት የበላው እራት አንድም ሳይቀር ተዘርግፎ ወጣ። እዛው በተንበረከከበት ደንዝዞ ደቂቃዎች አሳለፈ። እየቃዠው ነው ወይስ ያየሁት ነገር በእውነት የሆነ ነው በማለት እንደምንም እየተንበረከከ ወደ ውስጥ ተመልሶ ገባ። አዎ፣ ቅዠትም ህልምም አልነበረም። በትክክል ደግሞ እያየው ነው። ሳሎኑ እንዳለ በደም ፍንጥቅጣቂ ተጨመላልቋል። እንጀራ እናቱ መሃል ወለል ላይ እርቃኗን ዝርግትግት ብላ ተኝታለች። ግማሽ ገሏ ከእምብርቷ በታች ያለው አካሏ በሙሉ በደም ተበክሏል። አንጀቷ ዝርግፍ ብሎ ወጥቷል። ከአንጀቷ ጋር ደም የመሰለ ህጻን ልጅ ይታያል። ከዛም በታች ያለው አካሏ ተደጋግሞ በጩቤ ይሁን በቢላዋ ብቻ በስለት ተጨቅጭቋል። እየተንሸራተተ ወደ ኋላ ተመለሰና ቤቱን ለቆጣ። ምን ማድረግ እንዳለበት ማሰብም ሆነ መወሰን አልቻለም። ዝም ብሎ ግቢውን ለቆጣ። ቀጥታ አካባቢው ወዳለው ፖሊስ ጣቢያ ሄደ። አዎ፣ ገና ህይወቱን በቅጡ ያልኖረች ያቺ ምስኪን ነፍሰ ጡር ሴት እንደዛ ብልሽት ሽት ያደረጋት አባትየው እንደሆነ እርግጠኛ ነው። ደግሞም ህይወቱን ያጣው ጮርቃ ህፃን ወንድሙ እንደሆነ ሲያስብ የበለጠ ልቡ ደከመ። ስለዚህ መቀጣት አለበት ሲል ወሰነ። ለህግ አሳልፎ ይሰጠዋል። ቀሪ ዘመኑን በእስር ቤት ያሳልፋል። አዎ፣ አሁን ለፖሊስ ማመልከትና የተፈጠረውን አሰቃቂ ወንጀል ሄዶ ማሳየት አለበት። ፖሊስ ጣቢያ ጋር ደረሰ። አልፎ ወደ ውስጥ መግባት ግን አልቻለም ነበር። እግሩን ካቆመበት መሬት ጋር የማያውቀው ኃይል አስሮ ይዞታል። ፊቱን ወደ ኋላ አዞርና መራመድ ጀመረ። ከሁለት ተኩል ጀምሮ እስከ 5 ሰዓት ያለማቋረጥ በደመ ነፍስ በእግሩ ሲዞር ነበር። ጭው ያለ አስቀያሚ ስሜት እየተሰማው ነው። አሁን አባቱን አይደለም እየወቀሰና እየረገመ ያለው ራሱንም ጭምር ነው። ቻለ ጊዜው አይተቀጠፈች ሴት እናቴ ወይ ምህቴ ብትሆን ምንድን ነበር ማደርገው? እዛው ሬሷን ባየውበት ቅጽበት ጭንቅላቴን ይዤ ኡብዬ በመጮ የሰፈሩ ሰው ሁሉ እንዲሰበሰብና ገዳዩም ወዲያው በቁጥጥር ስር እንዲውል አላደርግም ነበር ሲል ራሱን ጠየቀ። አሁን እንግዲህ እግሬ እስኪዝል ምኳት ነው። አባቴን አሳልፎ ላለመስጠት ካለኝ ውስጥ ፍላጎት የተነሳ ነው። አሁን ያ ብሽቂውን አውሪ ሰውዬ ያን አውሪ ለመከላከል አባቱን አሳልፎ ለህግ ሰጠላ ለመባል። እርግጥ አባቱን ለፖሊስ አሳልፎ ቢሰጥ እህቶቹ እንደማይደሰቱበት ያውቃል። ግን ደግሞ ተገቢውና ትክክለኛ ነገርም ያ ነበር። የሆነ ነገር ባይምሮ ብልጭ ያለበት። ቆይሱ ግን የት ሄዶ ነው? ራሱን አሳልፎ ለመስጠት ወደ ፖሊስ ጣቢያ ሄዶ ኮነስ? መቼስ ትንሽ ሽራፊ አይምሮ ያለው ሰው በደም ፍላትና በንዴት ምንም አይነት ወንጀል ከሰራ በኋላ ትንሽ ሲረጋጋና ደሙ ሲቀዘቅስ በመጀመሪያ የሚያደርገው ነገር ቀጥታ ወደ ህግ ሄዶ የሰራውን ወንጀል አብራርቶ ተናዞ ወደ እጅ መስጠት ነው። እና አባቱም እንደዛ አድርጎ ሊሆን የሚችልበት እድል ሰፊ እንደሆነ ተስፋ አደረገ። ወደ አባቱ ቤት ተመልሶ መራመድ ጀመረ። ተስፋ እንዳደረገ ግቢው በሰው ተሞልቶ በአካባቢው ፖሊሶች እየተተረማመሱ አይደለም፣ በተቃራኒው ዝምና ጸጥ እንዳለ ነው። እንደዛ በመሆኑ ደግሞ መላ ሰውነቱ በፍራቻ ተናወጸ። ብን ብሎ ሀገሩን ለቆ ጠፍቶ ይሆን እንዴ ሲልም አሰበ። እንደዛ ካደረገ ምንድን ነው የሚሆነው? ቶሎ ብሎ ገብቶ አረጋግጦ ወደደም ጠላም ጉዳዩን ለፖሊስ ማሳወቅ አለበት። እስኪጣራ ብለው እኔን እስር ቤት ቢወረውሩኝስ? አሻሬ እንደሆነ የውጭም ሆነ የቤቱ በራፍ ላይ ተዝረክርኳል። አባዬን እድሜ ልኬን ስጠላው ነው የኖርኩት። አሁን ደግሞ አምርሬ ጠላዋለሁ አለ። ግን እኮ ሙሳ ደውሎ ነው የጠራኝ። አባቴ በደም የቀለመ ልብስ ለብሶ ከቤቱ ወጥቶ ሲሄድ እንዳየው በስልክ ስለነገረኝ የመጣሁት። ያንን ህግ ፊት ቀርቦ ማስረዳት ይቻላል ሲል አሰበና ቀለል አለው። ወደ ውስጥ ገባ። የቤቱን በራፍ ከፍቶ ገባ። ሌላ የሚያደነዝዝ ነገር ዴ ዛሬ ምን እየተከሰተ ነው? ራሱን ጠየቀ። ዘለለና መኝታ ቤት ገባ። ማንም የለም። ወደ ሳሎን ተመለሰ። ሳሎኑ ባዶ ነው። ወለሉም ንጹህና ጽዱ ነበር። ምንም አይነት የተዘረረ እርቃን የሴት ገላ፣ የተዘረገፈ አንጀትና ለአቅመ መወለድ የደረሰ ህጻንም አይታይም። ሰውየው እንዴት አድርጎ ነው እንዲያጸደው? ተገርሞ ጠየቀ። ሬሳውን የት አደረገው? ምንም መገመት አልቻለም። በፍራቻ የሚንዘፈዘፍ ሰውነቱን እንደምንም ብሎ በራፉ አካባቢ ባለ ደረቅ ወንበር ላይ አሳረፈ። ለምን ቁጭ ማለት እንደፈለገ አያውቅም ነበር፣ ግን ቤቱን ለቆ መውጣት አልቻለም።
ከአዴቃ በኋላ የእግር ኮቴ ሰማ። የሳሎኑ በር አፍ ተከፈተ። በደነዘዘበት እንደተቀመጠ ቀና ብሎ አንገቱን አዞረ። አባቱ ናቸው። በራፉን ከፍተው ገቡና ፈጠጡበት። የልጃቸውን እዚህ መገኘት ያልጠበቁትና የማይፈልጉት ነገር እንደሆነ በፊታቸው መቋጠርና በአይናቸው መፍጠጥ በቀላሉ መረዳት ይችላል። ዝም ብለው ተዱና ከፊት ለፊቱ ተቀመጡ። ግንባራቸው ላይ ቁስል ፕላስተር ተለጥፎበታል። እጃቸው እየተንቀጠቀጠ ነው። የሆነ ነፍስ አልባ በድን ነው የሚመስሉት። ምን ብሎ ማናገር፣ ምን ብሎ የትኛውን መጠየቅ እንዳለበት ሊገባው አልቻለም። ሳቸው ምንም ነገር ካንደበታቸው አላቀው ማውጣት አልቻሉም። የሰሩትን ስራ ልጃቸው እንዳያውቀዋል። ቤት ገብቶ ወጥቶ ሲሄድ እሳቸው ወደ ቤት በሚመለሱበት ሰዓት ነበርና ኳላው እየተከተሉት ነበር። ቀጥታ ወደ ፖሊስ ጣቢያ ሲያመራም በቅርብ ርቀት ያዩት ነበር። የሚመጣውን ሁሉ በጸጋ መቀበል ወስነው ነበር። ለዛ ነው ሊያስቆሙት ያልፈለጉት። ግን ሊያደርገው እንዳልቻለ ተመለከቱ። ከፖሊስ ጣቢያ ጥራ አካባቢ እንደደረሰ ደንዝዞ ሲቆምና ወደ ኋላው ተመልሶ ሲሄድ አዩትና ስቅስቅ ብሎ አለቀሰ። ሃው ልጅ የጨክኖ አሳልፎ ሊሰጠኛል ይችላልም አሉ። እሱም መከተሉን አቁሞ ለቤታቸው ተመለሱ። ከዛ በኋላ ነው የአዲሷን ባለቤታቸውና ያረገዘችውን ልጅ አስክሬን እንዴት አድርጎ ማስወገድ እንዳለባቸው ማሰብ የጀመሩት። እናም ደግሞ ያሰቡትን አደረጉ። ከ30 ደቂቃ መፋጠጥ በኋላ አላዛር እየተጎተተ ከተቀመጠበት ተነሳ። ምንም ሳይናገር ወደ ሞጫው ተጓዘ። በራፉንም ከፍቶ ወጣ። ወደ ቤቱ ሄደና አልጋው ላይ ተዘረረ። ለአንድ ሳምንት ከመኝታ ክፍሉ መውጣት አልቻለም ነበር። ከአንድ ወር በኋላ ደብዳቤ ደረሰው። ከአባቱ የተላከ ነው። እናም አነበቡ። ለምን ሚስታቸው እንደገደሉ፣ አሁን እንዴት እንደተጸጸቱ ገልጸው አገሩን ለቀው ወደማይታወቁበት አገር እንደሄዱና ከቻለ ይቅርታ እንዲያደርጉለት ገልጸው የተሰናበቱበት ደብዳቤ ነው። እሱ ግን እንደ አባቱ የሆነ ቦታ ሄዶ አገር በመልቀቅ ከተፈጠረው ነገር ህሊናውን ማጽዳት አልቻለም። ያ አርቃን ሰውነት ያየው የእንጀራ እናቱ ሬሳ መላ ህይወቱም አመለካከቱን ነው የቀየረበት። ስነ ልቦናውም ስብርብር አድርጎ ነው ያደቀቀበት። ጻረ ሞት ሁሌ ነው የሚያሳድደው። ልክ እርሱ በእጆቹ ጨቅጭቆ እንደገደላት አይነት ጸጸትና ስብራት ነው ያስከተለበት። ለሰው የማይናገረው ህመም፣ አልቅሶ የማይወጣለት ጸጸት ሆነበት። ወንጀሉ በተፈጸመ በ15ኛው ቀን ለዓለማየሁ ደውሎለት ነበር። ሃሎ አሌክስ፣ እንዴት ነህ? ሰላም ነኝ። አንተስ እንዴት ነው? ሰፈር ሰላም ነው? እነ ሰሎሚስ ደህና ናቸው? ሁሉም ሰላም ናቸው። አንተ ጋር ሁሉ ሰላም? ስልጠናው እንዴት ነው? ከባድ ነው፣ ግን ያው ምን ስፖርት ነው እንግዲህ። ስፖርት ስለምወድ ለእኔ ብዙም አልከበደኝም። አይ በጣም ጥሩ። ምን ነው የተፈጠረ ነገር አለ እንዴ? ድምጽ እኮ ጥሩ አይደለም። ሰሎሚ ምን ሆነች? አረ እሷ ደህና ነች። ምን ያው አባቴ ነው እንጂ። አባቴ ምን ሆኑ? አመማቸው? አረ አልታመሙም፣ ግን የሆነ ወንጀል ሰርቷል። እባክህ ያንን ወንጀል መስራቱን እኔ ብቻ ነኝ የማውቀው። አሳልፌ ለፖሊስ ልስጠው ወይ ዝም ብዬ ልቀመጥ? ግራ ገብቶኛል። ምክር እንድትሰጠኝ ነው የደወልኩት። በዚህ ጉዳይ ላይ አንተን ብቻ ነው ማምኑ፣ ለሌላ ለማንም ማማከር አልቻልኩ። ምን አይነት ወንጀል? ከባድ ነው? በጣም ከባድ፣ እጅግ በጣም ከባድ። በእድሜ ልክ ወይም በሞት የሚያስቀጣ ወንጀል ብለው። ግን እኮ አላዛር፣ አባትህ ትልቅ ሰው ናቸው። በዚህ እድሜያቸው የእስር ቤትን ህይወት አይችሉም። ወዲያው ነው የሚሞቱት። እመነኝ። ለመሆኑ ወንጀሉ ምንድን ነው? እንጀራ እናቴን ታስታውሳታለህ? አላዛር ስለ እንጀራ እናቱ ሲያነሳ ዓለማየሁ ጠቅላላ ሰውነቱ ጆሮ ነው የሆነው። ፈራ ተባያል። አዎ አስታውሳታለሁ። ምን ሆነች? አርግዛ ነበር እኮ። የሚያውቀው ነገር ቢሆንም በተሳሰረና በተወለካከፈ ድምፅ። በእውነት? እሱን እንኳን አላውቅም ነበር። አዎ እኔም አላውቅም ነበር። እና ያረገዘችው ከሌላ ሰው ነው? ከሌላ ሰው? ከማ? እሱን እኔ አላውቅም። አባቴ የሚያውቅ አይመስለኝም። በሚርገበገብ ንብፁ በፍራጭ እና ምን ተፈጠረ ሲል ጠየቀው። አባቴ ልጁ የእሱ እንዳልሆነ በምን መንገድ እንደሆነ አላውቅም አወቀና እርጉዟ ሚስቱን ገደላት። ምን ገደላት? አዎ ገድሎ ማላቆ ቦታ ቀብሯታል። አሁን እሱም አገር ጥሎ ጠፍቷል። እና ምን እንዳደረግ ትመክረኛል? ዓለማየሁ በሰማው መርዶ የደነገጠው ድንጋጤ መጠን የሌለውና እናትና አባቱ የሞቱ ሰሞን እንኳን እንደዛ አይነት ፍጹም ቀዝቃዛ ሀዘን አልተሰማውም ነበር። እሳቸው ሳይሆኑ እኔ ነኝ የገደልኩ ሲል ማሰበ። ድምጽ የጠፋበት አላዛር፣ አሌክስ እየሰማኝ ነው? ቆይ አላዛር፣ ቆይ ቆይ፣ ይኸውልህ ይሄ ጉዳይ ከባድ ስለሆነ ላስብበትና ነገ ልደውልልህ አለው።
ከንግግሩ ድምጸት የስሜቱ መሰባበር መረዳት ይቻል ነበር። እሺ በቃ በደንብ አስብበት ወንድሜ፣ በጣም ተጨንቀያለሁ። እሺ ጠንከር በል አይዞ ቻው። አለማዩ ስልኩን እንደዘጋ ወዲያ ያደረገው ነገር ሲሙ ላይ ያሉትን አድራሻ ወደ ቀፎ በማስተላለፍ ስልኩን ከፍቶ ሲሙን አጥቶ መሰባበር ነበር። የሱ ጥፋትና መዘዝ ስለሆነ ማንንም ላይ ለመፍረድም ሆነ ለማንንም ምክር ለመስጠት መብትም ሆነ ብቃት እንደሌለው አምኗል። በህይወት ውስጥ ያለውን እድል አሰበና ምሩር ብሎ ነበር ያለቀሰው። መቼም ቢሆን ከማንንም ሴት ጋር ፍቅር ላለመጫወትና ረዘም ያለ ግንኙነት ውስጥ ላለመግባት ወሰነ። ካላዛርም ሆነ ከሰሎሜ ከዛም አልፎ ካደገበት አካባቢ ከሚያውቃቸው ሰዎች ጋር ያለውን ግንኙነት ሙሉ በሙሉ አቋረጠ። በብቸኝነት በሶስት ወርም ሆነ በስድስት ወር አንዴ ደውሎ እንዴት ነሽ የሚለው አሳዳጊናቱ ነቴቴን ብቻ ነበር። አላዛር ግን ከአለማዩ ምንም አይነት መልስም ሆነ ምክር ባያገኝም ከጸጸቱ ጋር ህይወቱን ቀጠለ። አባትየውም በሄዱበት የት እንደገቡ ሳይታወቅ ጠፉ። አላዛር አንገቱን ደፍቶ ትኩረቱን ስራው ላይ አደረገ። በንግዱ ጠንካራ ሰራተኛ ሆነ። ከማትሪክ በኋላ ወደ ተግባረ እድ የሙያ ማሰልጠኛ ተቋም ገብቶ የጀመረው ኮንስትራክሽን ትምህርትን አጥብቆ ገፋበት። ከሰሎሜ ጋር የነበራቸውን ጓደኝነት ልክ እንደ ወትሮው ግለቱን እንደጠበቀ ቀጠለ። እንደውም ከአራት ጓደኛሞች ሁለቱ ብቻ ስለቀሩ በተሻለ መተሳሰብና መረዳዳት ትምህርታቸውን መማር ብቻ ሳይሆን በህይወትም መተጋገዝ እንዲሁም መደጋገፍ ቀጠሉ። እሷ ብቸኛ ስሯ የጀመረችው የአካውንቲንግ ትምህርት መማር ብቻ ሳይሆን እሱ ግን ልክ እንደተለመደ ሁለት ኃላፊነት ነበረበት፤ እየተማረ ንግዱንም በጎን ማስኬድ፣ ሱቅ እየሰራ በጎን ሌሎች ተባራሪ ስራዎችንም እየሰራ ቀጠለ። እንዲህ ያለ ጊዜ መብረር ጀመረ። በዚህ ጊዜ ሁሉ ሁሴን በአመት አንድ ጊዜ እየመጣ በክረምቱ ዩኒቨርሲቲ ዝግ ወቅት ለአንድ ወር አብሯቸው ያሳልፍ ነበር። በዛን ጊዜ ታዲያ ነገሮች ሁሉ የተለያየ ገጽታ ይኖራቸዋል። ከበፊቱ በተለየ አብረው ማሳለፍ፣ ብዙ መዝናኛ ቦታዎች አብረው መሄድ፣ ሌሎች ለወደፊት ትዝታ የሚሆኑ ኩነቶችን መፍጠር፣ በአጠቃላይ አሪፍ የሚባል ጣፋጭ ጊዜ ያሳልፍና መልሰው ወደ ዩኒቨርሲቲ ይልኩታል። የሆነ የህይወት ጉዞ መጀመር ነው እንጂ የሚከብደው አንድ የቆራጥ ውሳኔ ወስኖ መንገድ ውስጥ ገብተው እግር ማንቀሳቀስ ከጀመሩ እንቅፋትና ኮረኮንች በመሃል ቢያስቸግርም መንገዱ ማለቁና ካሰቡበት ደረጃ መድረሱ አይቀርም። በተለይ በዚህ ዘመን ሰዓታት እንዴት እንደሚስፈነጠሩ፣ ቀናቶች እንዴት እንደሚከንፉ፣ ወርና ዓመታት እንዴት እንደሚበሩ አይታወቅም። መስከረም ጥቅምት ብለን ሐምሌና ነሐሴ ላይ እንዴት እንደምንደርስ ያስገርማል። እናም አላዛርና ሰሎሜ የጀመሩት የኮሌጅ ትምህርት ብዙም ሳይሰላችሁበትና መቼ ባለቀ ሳይሉ ለምርቃት በቁ። ሁሴንም ረፍቱን አስታኮ ለምርቃታቸው አዲስ አበባ ነው የሚገኘው። በዛ ምክንያት ምርቃታቸው በጣም ደማቅና በማይረሳ ትዝታ የታጨቀበት ሆኖ እንዲያልፍ ሆኗል። ሶስቱም በየልባቸው አለማየውም በሆነ ምክንያት ስለምርቃታቸው ሰምቶ ሰርፕራይዝ ሊያረጋቸው ሶስት ዓመት ከተደበቀበት ድንገት ብቅ ብሎ ያስደምመናል ብለው ይጠብቁ ነበር። ያምኞታቸው ግን እውነት ሊሆን አልቻለም። በተለይ ሰሎሜ አለማየውን በተመለከተ ሙሉ በሙሉ ተስፋ የቆረጠችበት ወቅት ነበር። በቃ በዚህ ጊዜ ሊያይን ካልመጣ መቼም ወደ ቤታችን ተመልሶ ላለመምጣት ወስኗል ማለት ነው ስትልም ደመደመች። በዛ ምክንያት እሷም እስከ ወዲያኛው ስለሱ ረስታ ህይወቷን ወደፊት መቀጠል እንዳለባት ወስና ነበር። ሁሴን ምርቃታቸውን በደስታና ፈንጠዝያ አብሯቸው አክብሮ ወደ ዩኒቨርሲቲው ሊመለስ ቀናቶች ነው የቀሩት። ከመሄዱ በፊት ግን ብዙ ጊዜ ሁለቱ ጓደኞቹ ጋር ነው የሚያሳልፈው። አሁን በምሽት ካላዛር ጋር ሆቴል ተቀምጦ እየተዝናኑ ነው። ሰሎሜ አብራቸው የለች። ሁሴ ነው በእውነት ምርቃታችንን በጣም ነው ያደመክልን አለው አላዛር። የተናገረው ከልቡ ነበር። እስካሁን ምርቃታቸውን በተመለከተ ያደረገላችሁ ነገርን አንስቶ የማመስገኑ ምድል አላገኘም። ምን ነካ ወንድሜ፣ እንዲያ አንተማ አንተን ሰሎሜም ያው የምታውቃት ነች። ቢቻል ለአንተ አይዞኝ፣ በሚቀጥለው አመት በዚህ ጊዜ ያንተ ምርቃት ደረጃውን በጠበቀና በሚመጥ መልኩ ነው ምናከብሮሽ። አይ እኔ ተመርቄ ደካማ እናቴ ህይወት ለማስተካከል እንጂ ለምርቃቱ ጋጋታ ምንም አይነት ኢንተረስት የለኝም እውነቱን ልንገርህ ሲል ትክክለኛ ፍላጎቱን ሳይደብቅ ነገረው። አውቃለሁ፣ ግን እኛ እያለንል ደግሞ ከጓደኞች በታች አትሆንም። አሁን እንደምታየው ትምህርት የሚሉት ጣጣ የለብኝም። አየህ፣ ሙሉ ጊዜም ሆነ ትኩረቴ ወደ ስራ ነው። እናም ከአሁኑ ቃል ልግባል፣ ዩሱፍ ምናምን ውጪ እንዳያሳስብ፣ ሁሉም በእኔ ነው። ኦኬ። ሁሴን እንባው ግጥም ብሎ ባይኖቹ ሞላ። አላዛር፣ አንተ እኮ የተለየ ሰው ነው። እስከ ዛሬ ያደረክልኝ ነገር እኮ መቼም እረሳው አይደለም። አንተ ባትኖር በአመት አንድ ጊዜ መጥቼ እናቴን አይን እንኳ ማየት አልችልም ነበር እውነቱን ለመናገር።
በቃ ደረዋታ ከብድ ላንተ ብዬ መሰለ እንዴ ስትናፍቀኝ እኮ መጥቼ ከመይ መተብታይን ይሻላል ብዬ ነው የትራንስፖርት መለም ለዛ ቶቶ ባክ ለማንኛውም አመሰግናለሁ በተለይ እኔ በሌለውበት እናቴን ስለምትንከባከብልኝ የዘላለም ባለውለታዬ ነው የምሬ ነው ምላላዛር ባክ ሪስክ አይራውን በመስጋና ጋጋታ ዝም ብለ ያስደብርከኝ ነው ኦኬ ስለምናውራ እኔ እንጃ ያው እንደ ድሮአችን በማከላችን ንግስቱ አከሌለች ወሪያችን ስለምድ ነው የሚሆነው ኦ የታወቀ ነው ስለሷ ነው እና ስለሷ ማውራት ተፈልግ በጣም ፈልጋለሁ ግን ፈርጂ ነው በማከላቹ ያሉ ነገሮች እንዴት ይሄዱ ነው ሲሉ ሲን አላዛርን ጠየቀው ያው ነገሮች እንደ ድሮ ባሉበት እንደቀጠሉ ነው እሷን ከራሴን በላይ ባፈቅራትም ለጓደኝነታችን ታላክብራለች እስካልኩ ጊዜ ተጠብቃለሁ ልክ የዛሬ አመት አንተ ተመረቀሰት መጣ ይዛን ጊዜ በተስማማኑ መሰረት ይውስጥ ማማችን እኩል ለነግራትና ከዛ እሷ ተወሰናለች ጥሩ ግን አሌክስ ጉዳይስ ዘውትር የሚያሳስበው ጉዳይና ነሳበት አሌክስ ምን ያው ቃል ኪዳኑ ሶስታችንም ነው ብዬ ነው ሱም መናገር አለበት አው ትክክል ነው ቃል ኪዳኑ ሶስታችንም ይመለከታል ግን ስካውን እንደምታየው አሌክስ ሙሉ በሙሉ ለኛ ከኛ ጋር ያለው ግንኙነት ካቋረጠ 3 አመት አልፎታል ምናልባት አዲስ ነገር ተፈጥሮ በዚህ አንድ አመት ውስጥ የሚመለስ ከሆነ ጥሩ ሶስታችንም ንግስቲቱ ፊት ፍቅሯን ለማግኘት ተማጽኖን እንቆማለን እስከዛ ራሱን እንደሰወረ በዛው የሚገፋበት ከሆነ ግን ምን ማድረግ እንችላለን ተፎካካሪዎቹን እናንተ ብቻ እንሆናለን ማለት ነው ሁሴንም በአሳቡ በመስማማት ትክክል ነህ ሌላ ምን ምርጫ ይኖረናል አለው አው ማድረግ ምን ይችላል ያንን ብቻ ነው ሁሴን ጸጉሩን በጣቶቹ አከካከካ አደረገና ግን አንድ ጥያቄ ጠይቄያለሁ ይልኩ ቆይ አሁን እንደማያት ጭራሽ የጉምራጭ እና ያማረባት ነው ሌላ ፈቀርኳት ብሎ ከጃችን ሊሞጨልፋት የሚሞክር ጩልሌ ለምን እንደ ሲል የዞተር ስጋቱን ተነፈሰለት ምን እሱ ማይት ይጣፋል ግን እንደምታውቀው ስንወጣም ሆነ ስንገባ አንድ ላይ ነው እኛ ከአንደበታችን አውጥተን ባንናገርም ሰው እንደ ጓደኛሞች ብቻ አይደለም እኮ የሚመለከተው ስለዚህ አብዛኛው አይኑን የጣለበት ጉረምሳ በሩቁ ተስፋ ቆርጦ ያቆማል አንዳንዱ አይና አውጣ ቢጤ ገፍቶ ለጠጋት ካለ ደግሞ በዚህም ብዬ በዛም በቃ ደብ እንዲገዛ አድርጓለሁ ያው ማለት ጓደኛዋ ብቻ ሳትሆን ቦዲጋርዷም ጭምር ነው ይመለኛል ያው በትክክል ገልጿል ምናልባት ወደፊት ቀኑ ሲደርስ ከኔ ልቅ ከሁለታችን አንዳችሁን ከመረጠች የዚህን ሁሉ አገልግሎቴን ክፍያ መክፈል ይጠበቅባችኋል ይሄን አስቡበት አው በእውነት የተገቢ ጥያቄ ነው ብሎ መለሰለትና ተሳሳቁ ከዛም በሶስተኛው ቀን ከሰሎሜ ጋር ሆነው ሁሴንን ወደ ዩኒቨርሲቲ ሸኙት አላዛር በግንባታ ሰሎሜ ደግሞ በአካውንቲንግ በሌቭል 3 ከተመረቁ ወራቶች ተቆጠሩ ሰሎሜ ስራ ለመቀጠር መባከን ብትጀምርም አላዛር ግን ለመቀጠር ሙከራ አላደረገም ነበር ቀጥታ ስራውን አስፋፍቶ ነበር የቀጠለበት ከመረቀው ከሶስት ወር በኋላ ስፍራቸው በልማት ምክንያት እንደሚነሳ ነበር የተነገራቸው በአንድ ወር ውስጥ ሆዬ ፈጬ ኮንዶሚኒየም ተከብ ተሰጣቸውና ወደዛው እንዲዘዋወሩ ተደረገ ለሁለቱም ቤተሰቦች የተሰጣቸው ቤት አንድ ህንጻ ላይ ከመሆኑም በላይ አንድ ፍሎር ላይ ነው እድለኛ ነበሩ ሰሎሜና እናቷ ያጋጣሚ በመፈጠሩ ድብልቅልቅ ያለ ስሜት ነው የተሰማቸው የሚኖሩበት ቤት በየወሩ ኪራይ የሚከፈልበት የቀበሌ ቤት ቢሆንም ግን ደግሞ በተለይ ሰሎሜ እድሜ ልኳን ይኖርችበት ሙሉ ትዝታው ያለበት የሳቀችበት ያለቀሰችበት የታመመችበት የዳነችበት የህይወቷን ጠቅላላ ታሪክ ተጽፎ የታተመበት ቤት በመሆኑ ስሜቷን ድፍርስርስ ነው ያደረገባት ቢሆንም ግን አሁን በመትክ የተሰጣቸው ቤት የተሻለ ጥራት ያለው በመሆኑ እንደማካካሻ ቆጥራ በጸጋ ተቀበለችው ላላዛር ግን እንደ ሉተሪ ነው የቆጠረው ግዶኖበት እንጂ ያንን ተወልዶ ያደገበትን ቤት አይወደው ከዛ ቤት ጋር በተያዘ ካለው አስደስታች ትዝታ በጥፍ ሀዘኑን ቁጭቱም ይበዛል በተለይ ቀጥታ አባቱን ስለሚያስታውሰው ሁሌ እንደቀፈፈውና የመቃብር ቤት አይነት ስሜት እንዲሰማው እንዳደረገው ነው እንደውም ከዚህ ቤት ለመገላገል ሲል የራሱ የሆነ ቤት ለመግዛት የተለየ ባንክ ደብተር ከፍቶ ብር ማጠራቀም ከጀመረ አመት አለፈው ስለሆነም ዜናውን በደስታ ነው የተቀበለው ከዛም ቀጥታ ያደረገው የሱቅ ስራውን ላለማቋረጥ እዛው አካባቢ ሌላ ሱቅ በመከራየት እቃውን ወደዛ ማዞርና ቤቱን በደስታ አስረክቦ ወደ ኮዬ ፈጬ ተቀልቦ መግባት ነው ደና አጋጣሚ ፈጠረለት ደሞ በዛው ሰሞን በጣም ይወዱት አያትየው ህይወታቸው ስላለፈ ከበፊት ጀምሮ የልጅ ልጃቸው ጥረቱን ትጋቱን ያው ስለነበር ጠቀም ያለ የወርስ ገንዘብ ተተውለት ነው የሞቱት ከዛም ደረጃ 6 የኮንትራክተርነት ፈቃድ አወጣና የግንባታ ዘርፍ ተቀላቀለ ወደ ኮዬ ፈጬ ተዘዋውሮ መኖር ከጀመሩ ከሁለት ወር በኋላ ነው
ስራው ለድክም ብሎት ወደ ቤት ገብቶ ሶፋው ላይ ጋደም እንዳለ በሩ ተቆረቆረ። በቅልጥፍና ይዱ ሲከፍት እንደተለመዱ ሰሎሚ ነበረች። ግቢ ብሏት በራፉን ክፍት ትቶላት ወደ ውስጥ ተመለሰና ሶፋው ላይ ተቀመጠ። በራፉን ዘግታ ወደ ዘልቃ ሶፋው ላይ በመውጣት ከጎኑ ተወሸቀች። ስሩ በመቀመጧና ሰውነቷ ከሰውነቱ በመነካካቱ ውስጣዊ ርካታ እየተሰማው ባንደበቱ ግን ካልጠፋ ሶፋ ምን ተጨናንቀኛለሽ አላት። ጉረኛ አግኝታ ነው እንደ ማክሮፍ ብላ ነበር። መረባክሽ ለመሆኑ በእንደኔት ሁኔታ እየተፈለቀልቅሽ ያለሽ በምን ምክንያት ነው ባክሽ? ወይ በቴቴ ሙት ያስተውቅብኛል እንዴ? በደንብ ነው። አንቺ ኮንሽ ደስታሽም ሆነ ሀዘንሽ በግልጽ ፊትሽ ላይ የሚጻፉ። ለመሆኑ ምን ተገኘ? ብቻ ስራ አገኘሁ እንዳትይ። አንተ ደግሞ እንዴ ብዬ ነው ስራ ማገኙ? ያው ዘው ካፌ እየሰራው ነው። እና ምንድነው? ፍቅር ያዘ ምን ብሎ በመደንገጥ ከጉልበቱ ላይ አሽቀንጥሮ አስረሳትና እግሮቹን ከሶፋው ወርዶ ቁጭ ብሎ አፈጠጠባት። አደነጋገጡ አስደነገጣት። እንዴ ምን ያልኩ መስሎ ነው? ፍቅር ያዘኝ እኮ ነው ያልኩ። እኮ ሰማሁሽ እኮ። አይ አልሰማኝ። ኤሌክትሪክ ያዘኝ እንዳልኩ እኮ ነው አደነጋገጥ። እንዴ ምን ነካሽ ደግሞ? ኤሌክትሪክ ቢዚሽ ይሻል። አሁን ኤሌክትሪክ ቢዚሽ ቆጣሪው አውቶማቲክ ስለሆነ ቶሎ ያጠፋል። ለጊዜው ተንዘርዝረሽ ወዲያው ታገግሚያለሽ። ፍቅር ግን ለዛውም በዚህ ድምሽ ምን ለማለት ነው ደግሞ? ምን አሽከኩልሽ ለማለት ነው? ሰውዬ ስንት አመት እንደሆነ ታውቃለህ? እኔ እንጃ 20 መሰለኝ። አይደለም 23። ከናንተ ጓደኛ ተብዩሽ ጋር ስንዘላዘል ይው ተላልፉብኝ። እሺ እና ለመሆኑ አውቀዋለሁ ማን ነው? ታውቀዋለህ? እስራኤል እኮ ነው። እስራኤል ዴ ኮሌጅ እያለን አስተማሪያችን የነበሩ እሱ ነው አለ ቀዝቀዝ ብሎ። ተማሪ እያሉም አይኑን ይጥልባት እንደነበር ታዝቧል። አሁን ኮሌጁን ሙሉ በሙሉ ለቀው ከተለያዩ በኋላ ቤት ዞሮ እንደተገናኙ ምንም ሊገባው አልቻለም። እና ምን ትላለህ? ምንም። በዚህ ዘመን አስተማሪ ማግባት ግን ጥሩ ነው ወይ ነው ጥያቄው። ይህን ያላት አስቦበት ሳይሆን ድንገት የሆነ ነገር ብሎ ጉዳዩን መቃወም ስላለበት ነው አፉ ላይ መጣለት ነው የተናገረው። ምን ለማለት ነው? አስተማሪ ሰው አይደለም እንዴ? ደግሞ አፈቀርኩት አልኩ እንጂ እኮ ላገባው ነው አላልኩም። ያው ነው ዛሬ ካፈቀርሽው ነገ ላግባው ማለትሽ እኮ አይቀርም። እና ብልስ ምን ችግር አለው? አይ ምንም ችግር የለው። ምንም ችግር አለው አልኩ። ከነጭ ድህነት ወደ ጥቁር ድህነት መሸጋገር ነው የሚሆንብሽ ብዬ ነው። እኔ ሌላ ነገር አይደለም። ብሽቅ ነው ነገር ነው። እሺ ሰው ሁሉ እንዳንተ ብራ መሆን አለበት እንዴ? ፍቅር ደግሞ በገንዘብ አይገዛም። እሺ ባክሽ፣ እሱ ጊዜ ያለፈበት የድሮ አባባል ነው። በዚህ ዘመን ፍቅር ድብና አድርጎ በገንዘብ ይገዛል። እና ደግሞ ድህነት የነበረን ፍቅር አባሮ ከልብ ያስወጣል። ይሄ ነው ወቂው። እሱ ያንተ እምነት ነው። ለማንኛውም በቃ ፍቅር ያለው ስላፈቀርኩት በዛም ተደሰቻለሁ። ደግሞ እኮ አንተም በእኔ መደሰት በጣም ትደሰት መስሎኝ ነበር። ዜናውን ላበስር እየበረርኩ የመጣሁት አለች። አፍቅሮ ያለው እያለች ስታወራ ፊቷ ላይ ያለው ብርሃን ልዩ ነው። ምን አለ እኔን አፍቅርሽ አብረን እንዲህ በደስታ ብናብረቀርቅ ሲል በውስጡ አጉረመረመ። እናም እንደምንም ራሱን አረጋጋና ለእሷ ንግግር መልስ ይሰጥ ጀመር። ደስታሽ እንደሚያስደስተኝ ያው አንቺም በጣም ታውቂያለሽ፣ ግን ደግሞ ለአንቺ የምመኝልሽ ዘላቂ ደስታ ነው። ዛሬ ለሳቅሽ ምክንያት የሆነ ነገር ነገ ሀዘን ላይ እንዲጥልሽ አልፈልግም። ለዛ ነው ሁሉም ነገር በጥንቃቄና በእርጋታ እንድትይዙ የምፈልገው። እሷም ለስለስ አለችና ለእኔ አስብ እንደሆነ እኮ አውቃለሁ፣ ግን አታስብ፣ በቃ እጠነቀቃለሁ። ብለውን ቤት ስራ አለብኝ፣ እቴቴ ሳጠረ ልሂድ ብላ ከተቀመጠችበት ተነስታ ጉንጩን ስማ ወደ ውጭ መራመድ ጀመረች። አይኖቹ አብረዋት ተንከራተቱ። በሰማው መርዶ የዛለ ሰውነቱን እንደምንም ጎትቶ ከተቀመጠበት ተነሳና በራፉን ከውስጥ ቀርቅሮ ወደ ቦታው ተመለሰ። 30 ለሚሆኑ ደቂቃዎች በድንዛዜ አሰበ። ከዛም የሆነ ነገር አድርጎ ይሄን ጉዳይ ማኮላሸት እንዳለበት ድምዳሜ ላይ ደረሰና ስልኩን አነሳ። አንዳንድ ጉዳዮችን የሚያስፈጽምለት ልጅ ጋር ነው የደወለው። ስልኩ ተነሳ። እንዴት ነህ? ከመሸ ደወልኩ፣ ይቅርታ። ሰላም ነው? ሰላም ነኝ። አላዛር፣ ምን ልታዘዝ? ለአንተ የሚሆን አንድ ስራ ነበረኝ። ምንድን ነው? እኔ የተማርኩበት ኮሌጅን ታውቀዋለህ አይደለ? እዛ የሚያስተምር እስራኤል የሚባል አስተማሪ አለ። ፎቶን አሁን በቴሌግራም ልክልሃለሁ እና ሙሉ ታሪኩን ታጠናልኛል። በተለይ የሰራቸው የማይሆኑ ነገሮች ካሉ እነሱ ላይ ትኩረት አድርግ። አረሺ፣ ችግር የለውም። በቃ ዝርዝሩን ነገ ተገናኝተን እናወራለን። አደራ፣ በጣም አስፈላጊ ስራ ነው። ጥሩ ከፍላለሁ። ችግር የለውም አላዛር፣ እኔ ለአንተ ማንኛውንም ስራ በደስታ ነው የምሰራው። አላዛር ስልኩን ዘጋና ቀጥታ ወደ አልጋው ነው የተጓዘው። እርግጠኛ ነኝ የሆነ ጊዜና ቦታ ላይ ማንም ሰው የሆነ ስህተት ወይም ጥፋት አይጠፋውም።
ያንንም ማንንም እንዲያውቀበት የማይፈልገው ድብቅ ገበና ሆነ አገኘው ማለት በቀላሉ ከሰሎሚ ህይወት አስወግዷል ማለት ነው ሲላሰበ መተኛት ኮሰነ በኋላ ሐሳቡን ቀየረና ስልኩን ካስቀመጠበት መልሶ አነሳው እናም ደወለ እሺ ሁሴን ወጪስ በዚህ ሰዓት ተማሪ የተኛም ብዬ ነው ደወልኩልህ አዎ ትክክል አልተኛው እያጠናው ነው የሆነ ነገር ልነግር ነበር መደንግጡ በሚያሳብክ ድምጽ እዴ ምን ነው እናቴ ምን ሆነች ሲል ጠየቀ አረሳቸው ሰላም ናቸው አይ ሰሞኑን ስለውላት ያመመኝ ነው ስለምትለኝ ምን ተፈጥሮም ብዬ ደንግጬ አብራራለት አይ ባክ ቢራቢሮአችን ነው የተመለከተ ወሬ ለነገር ነበር እሺ የሰማው ነው እሷን በተመለከተ ምን ተፈጠረ አሁን ቤት መጣ ነበርና አንተ መስማት ማትፈልገው ነገር ነገር አይኔ ደጭ ምን አፈቅራለሁ አለች እንዴ ደንግጦ ነበር አይኔም ቢሆንማ በደስታ ብር ነበር ምን ነካ አንተ ደግሞ ታዲያ አንተን ካልሆነ ማን ነው አንድ ኮሌጅ ያስተምረን የነበረ አስተማሪ አንተ ምን አይነት ነገር ነው እየነገርከኝ ያለው እንዴ እሺ ምን ይሻለናል ታዲያ እንግዲህ አሳድገን ለማንም ጩልሌ ያሳለፈን ምን ሰጣት ይመስላል እኮ ምን ልታደርግ አሰብክ ለኔቶ የደወልኩልህ እንዲው መረጃው እንድታውቀው ነው በሆነ መንገድ ከፊታችን ገለል እንዲል አደርጋለሁ ጥሩ ያንን መስማቴ ደስ ብሎኛል ለነገሩ ከአንድ አራት ቀን በኋላ ቅዳሜና እሁድን አስተካክከ የሆነ ላንድ ላራቀ መምጣት አይቀርም ምን ነው በሰላም አይ በሰላም ነው የማየ ጉዳይ አሳስቦኛል ባይኔ ካላዩ አደረጋግቼ መማር አልችልም ባክህ ጥሩ ታዲያ መሳፈር ያላክል አይ መምጫልኝ ባይሆን መመለሻውን አስብበት አብሽር አንተ ብቻ በሰላም ና እሺ ደናደር ብሉ ስልኩን ዘጋውና ቀለል ብሎት ለመተኛት መብራቱን አጠፋፋና አንሶላውን ተከናንቦ አይኑን ጨፈነ ካራት ቀን በኋላ ሁሴን ከዩኒቨርሲቲ መጥቶ ተቀላቀላቸው ግን እንደተጠበቁት ጥሩ ጊዜ አላሳለፉ በመጣ በሁለተኛው ቀን ታሙ የነበሩት እናቱ አረፉ ያልተጠበቀና አሳዘኝ ክስተት ነበር ሁሴን ከሚገባው በላይ ተሰባበረው እናትየው በህይወት ውስጥ ያሉ ብቸኛ ዘመዱ ነበሩ በህይወት የሚያጋጥመውን ሁሉ ችግርና መከራ በእናቱ ፍቅር ነበር እየታገለ የሚያሸንፋቸው በትምህርቱ ከፍተኛ ትጋት አንድ ሴሚስተር እስኪቀረው ድረስ አንድ ቢ ብቻ ሲገባበት በኤጀምሮ በኤ ሊጨርስ ከጫፍ ይደረሰው በመድር ላይ ለናቴ ልዩ ገነት ገነባላታለሁ እድሜ ዘመኗን ያሳለፈችው ችግርና ስቃይ እስክትዘነጋው ድረስ አንደላቅቅ ያኖራታለሁ በሚል ምኞት ነበር አሁን ግን እጅ ቅስ መሳባሪ ያዘን ያጋጠመ ቢያንስ ምን አለ ለዘመናት ስትጓጓለት የነበረውን የመመረቂያ ቀኔን እንኳን ብታይ እንዴት ተጨማሪ 3 ቀን መቆየት ያቀታታል የሚል ጥልቅ ድረስ ያሰበ የተሰቃየበት ጉዳይ ነበር እና ላዛርን ጨምሮ የሰፈሩ ሰው ተሯሩጦ አስቀበሯቸው ሰሎሜ ምንቻ ላዛር ከስሩ ሳይለዩ ለአራት ቀን አብሮት ሲያስተዛዝኑት ሲያጽናኑት ቆዩ በአምስተኛው ቀን በቃኝ ልሂድ ብሎ ተነሳ አላዛር አብሬ ተከትዬ ልሸኝ ብሎት ነበር ሁሴን ግን ፍቃደኛ ሊሆን አልቻለም ካሁኑ በጥንካሬ መቆምና ከሁኔታው ጋር ራሴን ማላመድ ያለብኝ እስከ መቼ ተከተለኛለህ በማለት እንቢ አለው ከዛም አላዛርና ሰሎሜ አብረው ቦሌ ድረስ በማጀብ በፕሌን ሸኙት ሲሸኙት ሁለቱም በመርቃቱ እንደሚመጡና እንደሚያስመርቁት ቃል ገብተውለት ነበር ሁሴን ወደ ዩኒቨርሲቲው ከተመለሰ ከ15 ቀን በኋላ አላዛር እንደተለመደው ስራው ለቤት እንደገባ በራፉ ክልክ ብለ ተቆረቆረ በድንጋጤ ሄደና ከፈተው ሰሎሜ ነች አይኖቿ በለቅሶ በዛት ደም ለብሰዋል በዛ ላይ አባብጣለች ወደ ውስጥ ጎትቶ አስገባትና በራፉን መልሶ ዘክቶ እንዴ ምን ሆነሽ ሲል ጠየቃት ልትመልስለት ሞከረች ግን ሳግያ ንቃት ማውራት አልቻለችም ተንደርድራ ሄዳ ሶፋው ላይ ወጣ ጥፍጥፍ ብላተኛች ለምን እንደዚህ እንደሆነች በደንብ ያውቃል ቢሆንም አሳዘነችው ቢቻለው ይሄን ጉዳይ እሷን ቅንጣትም ሳያሳዝን በጸጥታ ማጠናቀቅ ነበር ምኞቱ ግን እንደዛ ማድረግ አይችልም ካለመስዋዕትነት የሚገኝ ውጤት የለም ብሎ በማሰብ ራሱን ለማጽናናት ሞከረ በጣም አሳዘነችው በዝግታ ሄዶ ፈራተባ ያለ ስሯ ተቀመጠ ዴ ሶል ምን ሆነሻል ያደደብ ቺት ሲያረግብኝ ነበር ለካ እንዴ ማ እስራኤል ነው አንይ ለማን ይሆን እንዴ ገና ከመጀመራችሁ አረ የተሳሳተ ወሬ ደርሶሽ እንደሆነ እንዴ ከመጋረጃ ጀርብ ያለው ኑነተኛ ሙሉ ታሪክ ቢያውቅም በማስመሰሉ ቀጠለበት አረባክ አለችና ከተጋደመችበት ተስፈንጥራ ተነስተ ከጃኬቷ ኪስ ውስጥ ፎቶዎቹን አውጥታ ጠረጴዛው ላይ ዘረገፈችለት ልክ ፎቶውን ለመጀመሪያ ጊዜ እንዳየው በማስመሰል በመደነቅና በመገረም እየቀያየረ ይመለከታቸው ጀመረ
ኦ ልጅም አለው ማለት ነው? አይገርም ምን አይነት ጅል ኖር ያለው? እንት አንቺ እንዴ ልታውቂ ትሻለሽ? አይደል ለስልስ ብሎ ሲቅለሰለስ መልአክ እኮ ነው የሚመስሉ። ፎቶን እንዴት እንዳገኘችው በደንብ ያወቀ ለሞን ይሄን መረጃ እንዴት አገኘሽ? ካፌ አስተናጋጅነት ስራ ጀምራለሁ አላልኩ? ሽፍቴን ጨርሼ ወደ ቤት ለመምጣት ታክሲ እየጠበቅኩ ሳለሁ ነው የሆነ ጻል ልጅ ይሰጠኝ። የሆነች ሴት ነው የላከችልሽ ነው ያለኝ። በወቅቱ ግራ ተጋብቼ ስለነበር ከዛ በላይ ማጣራት አልቻልኩ። አራሷ ሚስቱ ትሆናለች? አዎ መሰለኝ። ከፎቶ ጋር አብሮት የሆነ ማስታወሻ ነበረበት። እባክሽ ልጄን አባት ባሊን ተይልኝ ተዳራሽን አትበጥብጪ ይላል። ይገርማል። ታዲያ እሱን አላናገርሽው? ምን አባቱን ነው የማናገረው? ወዲያው ነው ስልኩን ብላክ ሊስት ውስጥ የጨመርኩት። ብቻ እግዚአብሔር ነው የተፈኝ። እንዴ እንዴት ማለት? ምን እንዴት አለው? አንድ ተጨማሪ ቆይተን ቢሆን ኖሮ ሌላ ነገር ውስጥ ልንገባ እንችል ነበር። ሌላ ነገር ማለት? አንተ ደግሞ በረዶ ነጭ ነው ካላሉ አይገባም እንዴ? ብስጭት አለች። በረዥሙ ተነፈሰ። አይ አለመነካካታችሁም አንድ ነገር ነው። አይዞሽ ቀስ እያልሽ ትረሺዋለሽ ሲል ሊያጽናናት ሞከረ። አይ አካላችን አለመነካካቱን አትይ፣ ልባችን ተነካክቶ ነበር። በቃ በተለይ ልቤ ልቡ ላይ ተለጥፋ ነበር። ልብን ከተለጠፈበት ምንጭ ከስታላቀቀው ደግሞ ተውጭቆ የሚቀር ነገር አለ፣ የሚቆስልና የሚቆጠቁጥ። በቃ የሆነ የሚያም ነገር ተቶብ ያልፋል። አይዞሽ እንግዲህ አላዘር ጭንቅላቷን እያሻሸ። አላዘር ድንገት ጠራችሁ ወይ? ሰሎሚ ቆይኔ ያስጠላሉ እንዴ? እንዴ ምን አይነት ጥያቄ ነው? ጓደኛዬ ኮንክ በታማኝነት መልስልኝ። እኔ አስጠላሉ? አንቺ ማለት እኮ ድቅድቅ ጨለማ በሆነ ዓለም ውስጥ ቦግ ብለሽ በድምቀት የምታበሪ ጨረቃ ነሽ። አንቺ ውብ ካሉንሽ ውብ የሚባል ነገር ጭራሽ በዚህ ዓለም የለም ማለት ነው እንዴ? አላት ካንጀቱ። አንተ ደግሞ ከፊክሽን ያነበብኩን ውብ የፍቅር ሁዳሴ አሰማኝ አላልኩም እኮ። በቃ ንጹህ ስሜትን ነው የጠየቅኩ። እኔም የነገርኩሽ ስላንቺ የሚሰማኝን ነው። ፊክሽን ማንበብ እንደማልወድ ደግሞ ታውቂያለሽ። ታዲያ እንደምትለው ከሆነ ለምን ፍቅርን በተመለከተ ስኬታማ መሆን አቃተኝ? አንቺ ብቻ እኮ አይደለሽም፣ እኛም ጓደኞችሽ እስካሁን ይሄ ነው የሚባል የፍቅር ታሪክ የለንም። ያ ማለት ወደፊት አይኖረንም ማለት አይደለም። ከፊታችን ገና ብዙ ብሩህ እድሎችና ተስፋዎች እንዳሉን አምናለሁ። ደግሞ እንዳትረሽ ውቦች ሁሉ ሁሌ በፍቅር ውጤታማ መሆን አለባቸው የሚል ህግ የለም። ይሁን እስኪ እንዳፈ ያድርግልን። ምናልባት ሁላችንም ጓደኛሞች ሆነን ልጆች ሆነን ጀምሮ ተንኮል ስንሰራ ስላደግን የሆነ ሰው ፍቅር በልባቸው አይደር ካደርም አይሰንብት ብሎ ረግሙን ይሆናል ብላው ከተቀመጠችበት ተነሳችና ቆመች። ምን ነው ልትሄጂ ነው እንዴ? እና ልደር ምን ችግር አለው? በል በል ይሄን ያህል ካለቃቀስኩብ ይበቃኛል። አመሰግናለሁ፣ ትንሽ ቀለል ብሎኛል። በእሺ ደህና ደሪ አለና በራፉ ድረሸኛት። በራፉ እንደከፈተ ቆሞ በራፉን ከፍታ እስክትገባ ተመለከታት። ከዛም በእፎይታና በርካታ በራፉን ዘጋና ወደ መኝታው አመራ። አላዛርና ሰሎሜ ለሁሴን ምርቃት ለመሄድ የተዘጋጁ ባሉበት ወቅት ያልገመቱት አስደንጋጭና ያልተጠበቀ ግን ደግሞ አስደሳች ተብሎ ሊታሰብ የሚችል ዜና ደረሳቸው። መጀመሪያ ለአላዛር ነው መልእክት የተላከለት። ሰለሞንና አላዛር ወንድሜ፣ እኔን ለማስመረቅ ወደ እኔ ለመምጣት የምታደርጉት ዝግጅት አቁሙ፣ አስፈላጊ አይደለም። ልትልክልኝ ያሰብከውን ገንዘብም አትላክልኝ። እስከዛሬ ከበቂ በላይ ረድተኛል፣ አመሰግናለሁ። ለምን እንደዛ እንዳልኩ ዝርዝር ምክንያቱም ሰሞኑን ኢሜል አደረግልሃለሁ ይላል። ገና ሰሞኑን ጠብቆ ኢሜል እስኪልክለት መጠበቅ አልቻለም ነበር። ለምን እንደዛ እንዳላቸው ለማወቅ ስልክ ደወለለት፣ አይነሳም። ደጋግሞ ሞከረ። በማግስቱ እንደውም ጭራሹኑ ስልኩ አይሰራም፣ ጥሪም አይቀበልም ይል ነበር። ለሰሎሜም ሁኔታውን ነግሯት አብሮ መጨነቅ ጀመሩ። ታዲያ ምን ይሻላል ትላለ ስትል ጠየቀችው። እሷም ከሱ በላይ ተጨንቃ ነበር። እኔ እንጃ፣ ምናልባት እኛን ማስቸገር ከብዶት ይሆን ይመስለኛል። ማለቴ አንተ ማስቸገር ከብዶት ነው የሚሆነው እንዴ? ስትል በሐሳቡ ተስማማች። ምን ማለት ነው? ጓደኛሞች አይደለን እንዴ? በእንደዚህ አይነት ጊዜ ከጎኑ ካልሆንኩ ምንድነው ጥቅሙ? ተበሳጨ። ያ ሁሉም ጓደኛ እኮ አንተ እንደምታደርገው አያደርግም። እንዴት? እኛ እርስ በርሳችን ጓደኛሞች ብቻ አይደለንም፣ የእድሜ ልክ ትስስር ያለን ወንድማማች ነን እኮ። ይሄ ገለጻ አሌክስንም ያጠቃልላል ሲል መልሶ ሌላ ጥያቄ ጠየቃት። ፊቷ ቅይርይር አለ።
አሌክስ የሚባለውን ስም መስማት የማትፈልገው ስም ከሆነ ከራረሟል። መቆሰታተሯን አይቶ እሺ አትበሳጭ እንዳልሽ ሊሆን ይችላል፣ አሁን ዋናው ነገር ምን እናርግ የሚለው ነው ሲል ምክር ሐሳቧን ጠየቀ። እኔም እኮ ግራ ገባኝ። ዝም ብለን ወደ ጎንደር እንሂድ እባክሽ፣ ምን አጨቃጨቅን ከሱ ጋር? ቅጽበታዊ ውሳኔ ነበር የነገራት። እንዴ መቼ? በቃ ነገ እንዘገጃጅና ከነገ ወዲያ እንሂድ። ምንድን ነው ይሄን ያህል ግን አውቃለሁ። ለምርቃት ገና 10 ቀን ይቀራል እኮ። ደርሰን እንመለሳለን ወይስ እንዴት ነው የምናደርገው? አንቺ ብቻ ቴቴን አስፈቅጃት እንሄዳለን። ምን ላይ እንዳለና ያለበትን ችግር በመቅረፍ ወደ ሙዱ ከመለስ ነው በኋላ ቀኑ እስኪደርስ እዛ አካባቢ ያሉ ብዙ ቦታዎች እኮ አሉ፣ መጎብኘት እንችላለን። እና ደግሞ በእግረ መንገዳችን ውሃ ባህር ዳርን እናያለን፣ ወደ ላሊበላም እንዘልቃለን። ምን አባቱ ከፈለግሽ አክሱም ጽዮን ድረስም እግረ መንገዳችን ልንሄድ እንችላለን። እንደውም አጋጣሚ ጥሩ ነው። እባክሽ አንተ እያስጎመዥህኝ ነው አደለ? ለመሆኑ ይህንን ሁሉ ስፖንሰር መሆን ትችላለህ? ነገርኩሽ እኮ አንቺ ብቻ ከቴቴ ፍቃድ አገኝ እንጂ ለውጭው አትጨነቂ። አሁን እኮ ሀብታም እየሆንኩ ነው። በዛ ላይ በራሳችን መኪና ነው የምንሄደው። ወጪያችን ይሄ ነዳጅ፣ ሆቴል ምናምን ነው። ዛሲት በቃ ወይ ረስቸው። ለካ ባለመኪና ተስማሙና ተለያዩ። በማግስቱ ግን አላዛር ከሁሴን የተላከው የሚል መልእክት ደረሰው። ይድረስ ለሞዶ ወንድም ያላዛርና ለሰሎሜ። ይህን ጉዳይ ለእናንተ እንዴት አድርጌ መንገር እንዳለብኝ ስላላወቅኩ ለብዙ ቀን ከራሴ ጋር ስወዛገብ ነበር የከረምኩት። ግን የግድ ነው የምነግራችሁ ዜና አስደሳችሁን አሳዛኝ አላውቅም። ስኮላርሺፕ አግኝቼ ወደ እንግሊዝ በርሬ ያለሁ። ይህን ደብዳቤ በምታነቡበት ጊዜ ምናልባት አውሮፕላኑ አኮብኩቦ አየር ላይ ይሆናል። ምናልባትም የኢትዮጵያን ድንበር ለቆ ባህሩን አዘቅዝቆ እያየ የጣራውን ሰማይ እየሰነጠቀ ሊሆን ይችላል። ብቻ ሄጅ ያለው እስከ ዛሬ ስለሰጣችሁኝ የጓደኝነት እንክብካቤና የወንድምነት ፍቅር በጣም አመሰግናለሁ። ሁልጊዜ ባስፈለጋችሁኝ ጊዜ ሁሉ ከጎኔ ነበራችሁ። ከልጅነቴ ጀምሮ በስኬቴ ከኔ በላይ እንደፈነጠዛችሁ ይበልጥ ውጤታማ እንድሆን እንዳበረታታችሁኝ ነው። የኔ እዚህ መድረስ በጥረቴና በጭንቅላት ብቃቴ ብቻ ይሆን አይደለም፣ የእናንተ ግፊትና ማበረታቻ ያለበት። ኤሌመንተሪ ተማሪ እያለን ጀምሮ በትምህርት አንደኛ ደረጃ ስወጣ ለኔ ብቻ ሳይሆን ለእናንተም ጭምር ይወጣው ነበር የሚመስለኝ። እንደዛም እንዲሰማኝ ያደረገው በኔ ውጤት እናንተ ከኔ በላይ ስትጨፍሩና ስትፈነጥዙ ስለማይ ነበር። ብቻ አመሰግናለሁ። እርግጠኛ ነኝ ከሁለት ዓመት በኋላ የርኩበትን ትምህርት ጉዳይ ያው እንደተለመደው በድል አጠናቅቄ እመለሳለሁ። የዛን ጊዜ ሁሉን ነገር ካቆምንበት እንቀጥላለን። ከዛው እርስ በርሳችሁ ተደጋገፉ። ከተሻላችሁም አለማየሁን ፈልጋችሁ አግኙትና ወደ ቡድኑ መልሳችሁ ቀላቅሉት። የሆነ ከባድ ችግር አጋጥሞት እንጂ በእኛ ጨክኖ ይህን ሁሉ ጊዜ አይሰወርም ነበር። በአጠቃላይ በጣም ነው የምወዳችሁ። እንግሊዝ ደርሼ እንደተደላደልኩ ያለሁበት ሁኔታ በዝርዝር ጽፍላችኋለሁ። በአካል አግኝቻችሁ ሳልሰናበታችሁ ስለሄድኩ ቅር ካሰኛችሁ ይቅርታ። እድሉ ድንገት ስለመጣና ፕሮሰሱም የተዋከበ ስለነበር ነው እንደዛ ማድረግ ያልቻልኩት። ከጎንደር አዲስ አበባ በገባን በአንድ ሰዓት ልዩነት ነው ወደ እንግሊዝ የሚበረው ፕሌን ውስጥ የገባሁት። ለዛ ነው ምንም ማድረግ ያልቻልኩት። በሉ ቻው ይል ነበር። አላዛር አንብቦ እንደጨረሰ ድንዝዝ ነው ያለው። ከፋውም ተደሰተም። የከፋው ሌላ ተጨማሪ ጓደኛውን ስላጣ ነው። ድሬዳዋ የከተመውን አለማየሁ ተመልሶ ሊመጣ ሊጠይቃቸውና ሊያገኛቸው ካልፈለገ ባህር የተሻገረው ሁሴንማ ጭራሽ የማይመስል ነገር ነው የሆነበት። ቢሆንም ግን የተሻለ እድል ስላገኘ ተጽናንቷል። ቆየት ብሎ ሲያስበው ደግሞ ሁሉም በየተራ የእሱን የልብ ስቃይ ሰሎሜን እሱ እጅ ላይ ጥለውለት መሄዳቸውን ሲያስተውል ፈገግ አለ በአንድ እጁ። ከእኖ ወዲህ እንግዲህ ማንንም አልጠብቅም ሲል ከራሱ ጋር ወራ። አሁን በማንኛውም ጊዜ ሰሎሜ እንደሚያፈቅራት ቢነግራት ምንም አይነት ጸጸት አይሰማውም። ምክንያቱም ቃል ኪዳናቸውን ያፈረሱት እሱ ሳይሆን እነሱ ናቸው። በመጀመሪያ ሶስታችንም አንድ ላይ ሆነን እንደምናፈቅራት እንንገራትና እሷ እንድትመርጥ እናደርጋለን የሚል ስምምነት ነበራቸው። በአለማየሁ ድንገት መሰወርና ከተማውን ጥሎ መጥፋት የተነሳ ተሰናከለ። የቀሩት እሱና ሁሴን ከእንደገና ቃል ኪዳናቸውን አደሰው ነበር። ሁሴን ልክ ተመርቆ እንደመጣ እሷን ከፊት ለፊታቸው ቁጭ አድርገው ሁለቱም እኩል እንደሚያፈቅሯትና ከሁለት አንዳቸውን እንድትመርጥ ውሳኔውን ለእሷ እንደሚትሰው ስምምነት ነበራቸው። ያው ቀኑ ሲደርስ ሁሴን ስለ ጉዳዩ ምንም ሳይለው ጭራሽ ባህር አቋርጦ ሄዷል። ስለዚህ አሁን እሱ ብቻ ነው ያለው። አዎ አሁን ጊዜው እየመጣ ነው።
ብቻኛው ጫፍቃሪ እኔ ብቻ ነኝ። ከዛሬ ጀምሮ እሷን እንዴት አድርጌ የኔ እንደማደርጋት ማሰብና ለዛም ጠንክሬ መዘጋጀት አለብኝ ሲል ወሰነ። በማግስቱ ሁሴን የጻፈውን ኢሜል መልእክት ለሰሎሜ አስነበባት። ለክሱ መጀመሪያ ሲያነብ የተሰማው አይነት ስሜት ነው የተሰማት። እንደውም ከዛ አልፋ ተንሰቅሰቃ ሁሉ አልቀሳ ነበር። ከአመት በኋላ አላዛር በግንባታው ዘርፍም በፍጥነት እየቀነውና እያደገ ሄዶ በሁለት አመት የኮንስትራክሽን ስራው ደረጃ 4 መድረስ ቻለ። በስራ ዓለም ብቻ ሳይሆን እህቶቹንም በማገዝ የተዋጣለት ነበር። አንደኛው እህቱን ደግሶ ጥሩ የሚባል ትዳር ሲያስይዛት፣ ሌላኛው ደግሞ በዩኒቨርሲቲ ደረጃ ያስተማራት ነው። በዚህ ጊዜ ነው እንግዲህ ሰሎሜን አግቢን ብሎ ለመጠየቅ በተሻለ ብቃት ድፍረቱን ማሰባሰብ የጀመረው። ዶሜን ውሳኔ ተግባራዊ ለማድረግ በጣም ቆይቷል። ከአመት በፊት ሁሴን ጨርቄን ማቂን ሳይል ወደ ውጭ እንደሄደ ነበር ወዲያው ሊያደርገው የወሰነው። ነገር ግን ቆይ ከዛሬ ነገ ሲል መጀመሪያ ይችን ነገር ላሟላ ብሎ ከራሱ ጋር ሲሞግት ከአመት በላይ ጊዜ ፈጀበት። አሁን ግን አግቢን ብሎ ሰሎሜን ለመጠየቅ ከመሾም ጊዜ በላይ ደቂቃዎች ጠቅላላ ለሱ ያደሉ ይሆኑ ነው። እስካሁን በዋናነት የያዘው ከበፊት ጀምሮ ሰሎሜን ካገባዋት በኋላ አኖርበታለሁ ብሎ ያለም የነበረው አፓርታማ እስኪገዛ ድረስ ነበር። ያንን ለማድረግ ለሶስት አመት ያህል ወገቡን አስሮ ገንዘብ ማጠራቀም ነበረበት። አሁን ግን ሁሉ ነገር ተስተካክሎ ገንዘቡን ሞልቶለት ውብ የሆነ አፓርታማ ገዝቶ በእጁ አስገብቷል። አሁን እዛ ኮንዶሚኒየም ቤት ውስጥ የሚኖረው ከሷ ላለመለየት ብቻ ብሎ እንጂ በቅርብ የገዛው አፓርታማ ቤት የሚስተካከለውን ነገር ሁሉ ቶሎ አስተካክሎ ወደዛ መዛወር ይችል ነበር። ለጊዜው ግን አፓርታማውን ባለበት አቆይቶ የሷ ጎረቤት ሆኖ መኖሩን ቀጥሏል። ሁለተኛ እሷን እንዲጠይቃት ገፊ ምክንያት ደግሞ ከልጅነቱ ጀምሮ እሷም የራሳቸው ለማድረግ አብሮ ሲፎካከሩ የነበሩ የሱም የሷ ምርጥ ጓደኞች በከተማው አለመኖር ነው። ሁሴን ለትምህርት ከሀገር ውጭ የወጣበት፣ አለማየሁ ደግሞ ፖሊስ ሆኖ ተመርቆ የት እንኳን እንደተመደበ የማያውቅበት ጊዜ ላይ ነበር። እናም በዚህ ጊዜ እነዚህ ሁለት ተፎካካሪዎች እስከወዲያኛው ከመንገዱ ገለል እንዳሉ እርግጠኛ የሆነበት ጊዜ ነው። በእነዚህና ሌሎች ምክንያቶች የሷ ብቸኛ ጓደኛ ሆኖ የሚገኝበት አጋጣሚ ላይ በመገኘቱ ክፍተቱን ለመጠቀም ትክክለኛው ጊዜ አሁን እንደሆነ አምሮም ሆነ ልቡ በእኩል ተስማምቶ እየጨቀጨቁት ነው። ሌላው እሱ ቢዝነስ ሁሉ መስመር ይዞ በኢኮኖሚ ጠንክሮ የካምፓኒ ባለቤትና የብዙ ንብረት ባለቤት መሆን ችሏል። በተጨማሪም እሷ ስራታ ካፌ ባስተናጋጅነት እየሰራች ብስጭት የምትልበት ጊዜ ላይ በመሆኗ ግራቀኙን አመዛዝኖ እሺ እንድትለው የሚያግዙትን ሌሎች እርምጃዎችን ቀድሞ ለማድረግ መንቀሳቀስ ጀመረ። ሁለት ጥንዶች ወደ ጋብቻ ከሚገቡባቸው ዋነኛ ምክንያቶች መካከል አንዱ በማከላቸው የተፈጠረው ጓደኝነት እድሜ ለመስጠትና በማከላቸው የበቀለውን ፍቅር አድጎና አብቦ ፍሬ እንዲያፈራና እንዲጎመራ ለማድረግ ነው። በዚህ ሰበብ ምክንያት ጥንዶቹ ወደ ጋብቻ ከገቡ በኋላ አንዳቸው ለአንዳቸው ረጅም ጊዜ ይሰጣጣሉ። ስሜታቸውን በተሻለ ግለት ይጋራሉ። በጋራ ሰቀው በጋራ ያለቅሳሉ። ለዚህም ሲሉ በጋብቻ ቅፍ ውስጥ አንድ የፍቅር ቡልኮ ለሁለት ለብሰው ህይወትን በመደጋገፍ ያስኬዱታል። ሌላው ጥንዶች ወደ ጋብቻ የሚገቡበት ሁለተኛው ምክንያት ለህጋዊ ጉዳዮችና ለጥቅማ ጥቅም ሲሉ ነው። ሁለት ጥንዶች ከመንግስት ለሚያገኙ ጥቅማ ጥቅም ሲሉ፣ ለሚያገኙት ውርስ ሲሉ፣ ከፖለቲካ ለሚያገኙት ትርፍና ክብር ሲሉ ወደ ጋብቻ ሊገቡ ይችላሉ። በሶስተኛ ደረጃ ለጋብቻ ምክንያት ተደርጎ የሚወሰደው ልጆችና ቤተሰብ ለማፍራት ሲባል ነው። አንዳንድ ተጣማሪዎች በግላቸው በነበራቸው ጉዞ በህይወት ሁሉ ነገር ይሳካላቸውና ግን ደግሞ ዘራቸውን ተክተው ለማለፍ ወይም ያላቸውን ንብረት ወይም ሌጋሳቸውን የሚወርስ ልጅ እንደሚያስፈልጋቸው ትዝ ሲላቸው ያንን ለማግኘት አቀደው ወደ ጋብቻ ይገባሉ። ልጆች ለመውለድና ቤተሰብ ለመመስረት ሲሉ። በአራተኛ ደረጃ እንደ ምክንያትነት የሚጠቀሰው ደግሞ ለሃይማኖት ወይም ባህላዊ ጉዳዮች ሲባል የሚደረግ ጋብቻ ነው። ሁለት ተመሳሳይ ሃይማኖት ወይም ባህላዊ እሴት የሚጋሩ ጥንዶች ምንም እንኳን በመካከላቸው ለትዳር እንደድሮ የሚከት የፍቅር መሳሳብ ባይኖርም በሃይማኖታዊ ጉዳዮች ምክንያት ወይም በባህላዊ መንገድ በቤተሰቦቻቸው ፍቃድ ብቻ ወይም በጎሳ መሪዎቻቸው ልዩ ትዕዛዝ ወደ ጋብቻ ሳይቀማሙ የሚገቡበት አጋጣሚ አለ። በአሁን ዘመን በብዛት የሚተገበረው አምስተኛው ምክንያት ደግሞ ራስን ለማሻሻል የሚደረግ የጋብቻ አይነት ነው። ውጥረት በበዛበት በዘመናዊው ዓለም በተለይ በተጨናነቁ ዋና ከተሞች የሚኖሩ ጥንዶች በመካከላቸው የተወሰነ መግባባት ከተፈጠረ አስቸጋሪውን የኑሮ ዳገት ታጋግዞ ለመግፋትና
ወደፊት ትንሽ ፈቅ ለማድረግ ሲሉ ወደ ጋብቻ የሚገቡበት አጋጣሚ የተለመደና በቁጥርም ቀላል የሚባል አይደለም። የቤት ክራይ ወጪ ለመጋራት የቤት ውስጥ የሥራ ጫናን ለመተጋገዝ አብሮ በመረዳዳት ወደ ተሻለው ለመሸጋገር ሲባል በመነጋገርና በመደራደር ወደ ጋብቻ ተያይዞም ይገባል። እነዚህ ከላይ ተጠቀሱት ለጋብቻ ገፊ ከሆኑ ምክንያቶች ውስጥ ዋናዎቹ ናቸው እንጂ ብቸኞቹ አይደሉም። ደግሞም አንድ ሰው ለአንዱ ምክንያት ሲል ወደ ጋብቻ ሲገባ ሌሎቹን ፈጽሞ አይፈልጋቸውም ወይም አያገኛቸውም ማለት ሳይሆን ዋና ትኩረቱን ከጋብቻው ጥምረት በዋናነት ሊያተርፍ የሚፈልገው ነገር ለመግለጽ ነው። ለልጆች ብሎ ወደ ጋብቻ የገባ ሰው ልጁንም በሄደት ደግሞ በመቀራረብ ብዛት ፍቅርንም ከዛም አልፎ ተጋግዞ ከመስራትና ተሳስቦ ከመኖር በብዙ የተሻለ ህይወት ሊያገኝ ይችላል። አላዛርም ሰሎሚን ሊያገባ የፈለገው ዋናውና አንገብጋቢው ምክንያት ለሷ ያለውን ፍቅር ለዘላለም ለመንከባከብና ለመጠበቅ ሲል ብቻ ነው። ሌላ ነገር አላሰበም። በዋናነት በአይምሮ ያለው ምክንያት ሚያ ነው። ቢሆንም ግን ከሷ ምርጥና ተወዳጅ ልጆች ማግኘትም ይፈልጋል። እሱ ከቤተሰቡ ያላገኘውን ፍቅርና እንክብካቤ ከሷ ጋር ለሚመሰርተው አዲስ ቤተሰብ መስጠትና ለልጆቹ ምርጥና ተወዳጅ አባት ለሷ ደግሞ ተንከባካቢና አፍቃሪ አባወራ መሆን መቻሉን ማረጋገጥ ይፈልጋል። በኑሮ እንድትረዳውና እንድትደግፈው ፍጹም አይፈልግም። ይልቅ በተቃራኒው ለዘላለም እንደ ንግስት ሊንከባከባትና ሊያቀማጥላት ነው ምኞቱ። አው ሊያነክሳት ነው የሚገባት። አው በቅዱ መሰረት ቅድሚያ የሚደረጉ ነገሮችን አርጎ እንደሚያፈቅራት ነግሯት እንድታገበው ቢጠይቃት ምንም እንኳን ለተወሰነ ጊዜ ልታቅማማ ብችልም ጨክና እምቢ ልትለው እንደማትችል ጠንከር ያለ እምነት አድሮበታል። ሰሎሚን ደወለና ቀጠራት። አዲሱ ሰፈራቸው የሚገኝ በብዛት አዘውትሮ የሚጠቀሙበት ካፌ ቁጭ ብሎ ስለሷ ያሰበ እስክትመጣ እየጠበቃል። ከመንገድ ማዶ በሩቅ ወደሱ ስትመጣ ሲያያት ነው ውስጡ በደስታ የተተራመሰ። እንደቀረበችው ከመቀመጫው ተነሳና ጉንጭ ለጉንጭ ተሳስሞ ሰላምታ ከተለዋወጡ በኋላ ከፊት ለፊቱ ቁጭ አለች። እሷ ፊት ለፊት ስትቀመጥ የጧት ፀሐይ ወጣ ሰውነቱን እየዳበሰችው እንዳለ ህፃን መላ ሲሎቹ ይነቃቃሉ። አላዛር ሰሎሜን ዛሬ እንዲያብባና አሽታ ሲያያት ይደንቀዋል። እንደ ልጅነታቸው ሊቀርባት ሊያቅፋት ሊስማቱ ሊመኛል፣ ግን ደግሞ ይፈራል። በዚህም ረጅም ብስጭት ይሰማዋል። እሷ ባትኖር ህይወት እንዴት አስጠሊታ ነበረች ሲል በውስጡ አሰበና ፈገግ አለ። በተቀመጠችበት ቀና ብላ እየተመለከተችው ብዙ አስጠበቅኩ እንዴ ስትል ጠየቀችው። ችግር የለም 20 ደቂቃ ብቻ ነው የጠበቅኩሽ። ይቅርታ ስረጅንም ምን አንቺ ደግሞ ስራ ባትይዥም አርፈድሽ አይቀርም። እድሜ ልኬን አንቺን ስታረፍጂ እኔ ስጠብቅሽ ነበር። እናም ዛሬ የተለየ አይደለም። ይልቅ የሆነ ነገር ዘዥ። ማኪያቶ አዘዘች። ኬክ ወይም ፒዛ ምን ይምጣልሽ? ተው ትጎዳለ። ግድ የለም ዘዥ ተባልሽ እኮ አይደል እንዴ? አዘዘች። ሁሉ ጊዜ በሱ መጋበዝ እንደሰለቻት በሚያሳብቅ የድምፅ ቅላጼ እኔም አንድ ቀን ደህና ስራ ይዝና ጋብዝ ይሆናል አለች። ስራ እኮ ነበረሽ ግን ጋብዘሽኝ አታውቂም። አስተናጋጅነቱ ማለት ነው? ደሞዙ ከግል ወጪ ያልፍም እኮ። በዛ ላይ ስሙ አስተናጋጅ ሆነ እንጂ እየሰራሉት አነስተኛ ካፌ ነው። ለዛውም ደስ ይበል ያው ለቅቅ ያሉ። እውነት ይሻላል። ስራውን በመልቀቋ ደስ ነው ያለው። መስማት የሚፈልገው ዜና ነው ያሰማችሁ። እኔ እንጃ አላውቅም ግን በቃ ትቻለሁ። በቀደም የተመዘገብሽው ስራስ እንዴት ሆነ? አልጠሩሽም እንዴ? ጠርቶኝ ፈተናውን ስጄ ነበር። ለሃያ ምናምንኛ ጊዜ ተጠባባቂ ሆኜ ወደኩ እኮ። አሁንስ እንዱ ምድር ነው ያለኝ እንዴ? አለችው የእውነትም መማረሯን በሚያሳብቅ ድምጸት። ደሞዙ ስንት ነበር? ምን እኔ ያለ አይደለም እኮ 3000 ብር። ከዛም በታች ቢሆን ራሱ እኔ ሰራ ነበር። በአሁን ጊዜ የሚፈልገው በቃ እኔ እስካሁን እሰራው ከነበረ ትንሽ የተሻለ ስራ ማግኘት ብቻ ነበር። እሺ እንደዛ ከሆነ ለምን እኔ አልቀጥርሽም? ከዚህ በፊትም ኮንስትራክሽን ሳይት የጋ ስሪ ብዬሽ እምቢ ብለሻል። አሁን ግን በወር 3000 ብር ከፍልሻለሁ አላት። ዜናው ለሷ ድንገቴና አስደንጋጭ ቢሆንም ለሱ ግን ረጅም ጊዜ ያሰበበትና እሷን እስከ ወዲያኛው የራሱ ለማድረግ ከሚወስዳቸው እርምጃዎች አንዱ ነው። ቀልድብኝ አንተ አለችው የተናገረውን ባለማመን። አረ ቀልድ አይደለም እውነቴን ነው። ደግሞ ሳይት ላይ እንድትሰራ አይደለም እየጠየኩሽ ያሉት። በአሁኑ ጊዜ ከአያቴ ባገኘሁት ቦርስ የጀመርኩት የግንባታ ስራ በጣም ውጤታማ ሆኖልኛል እኮ። የሱቁን ስራ ሰው ቀጥሬ ማሰረቅ ከጀመርኩ አመት እንዳለፈኝ ታውቂያለሽ። አሁን ግን የሚሰራው ልጅ ስራውን ስለለቀቀ የግድ የሚተኮሱ ማግኘት አለብኝ ሲል አብራራላት። እና በቃ የማይደብርሽ ከሆነ ሱቁን ተረከቢኝና እዛ ስሪ።
በማል የተሻለ ስራ ካገኘሽ ትተያለሽ። የልቧ ምትጨምሩ ይሁነተን ነው እንዴ አንተ? ስትል አፈጠጠችበት። ዲያው ይሁነቴን ነው። ከመቀመጫው ተንደርደራ ተነሳችና ጉንጩን ሳመችው። ደስ ስላላት እሱም በጣም ደስ አለው። እንዴት ፈነጠዛልሽ ብሎ አላሰበም ነበር። በእውነት አንተ ጓደኛዬ ስለሆንክ እድለኛ ነኝ። ጥሩ ሰራተኛ እንደምሆን ደግሞ ልትተማመንብኝ ትችላለህ። አዎ በደንብ ተማመንብሻለሁ። ልጁ ስራውን ለቀቀው ሲልኝ በመጀመሪያ ያሰብኩት እቃውን ጠቅላላ በጅምላ አስረክቤ ሱቁን ለመዝጋት ነበር። ታውቂያለሽ፣ ምክንያቱም የሱቁ ስራ ለቁጥጥር ማስቸጋሪ ስለሆነ በማንኛውም ሰራተኛ የምታሰሪው ስራ አይደለም። ለዛ ነበር ሙሉ በሙሉ መዝጋት የፈለኩት። በኋላ ግን አንቺ ትዝ ስትይኝ ሐሳቤን ቀየርኩ። እንዴ እቺን የመሰለች እንደራሴ ማምና ጓደኛ እያለችኝ ሱቄን ለምን ዘጋለሁ ብዬ አሰብኩ። አንቺም አየሽ፣ አላሳፈርሽኝም። በንግግሩ ልቧ ተነካ። በእውነት ከራስ እኩል ታምነኛለህ? እሱን እንኳ ያው ሳጋንን ነው ባክሽ። ማለቴ ራሴን ያንቺን ያህል አላምነውም። የሆነ ስህተት ሰርቼ እንደማላከስር ተስፋ አለኝ። መቼም አትሳቀቂ፣ ስራ ላይ ምንም ይፈጠር ምንም ላንቺ ያለኝ አመለካከት አይቀይረውም። ደግሞ በስራ ዓለም መክሰርና ማትረፍ ያለ ነው። ለማንኛውም ስራ ስላገኘሽ የሆነ ቦታ እንሂድና ምሳ ጋብዥኝ በይ። ዳይ ችግር የለውም፣ ግን እንደምታውቀው ደሞዝ የምቀበለው ገና ከሰላሳ ቀን በኋላ ነው። ባለ ሆቴሎቹ ዱቤ የሚሰጡኝ ከሆነ ጋብዛሉ፣ ካልሆነ ግን አንድ ወር መጠበቅ የግድ ይላል። እሺ ተነሽ እንሂድና የዱቤን ጉዳይ እናጣራ አላትና ሁለቱም በደስታ እየተሳሳቁ ተያይዘው ወጡ። ሰሎሜ በማግስቱ ሁለት ሰዓት ሲሆን አላዛር ሱቅ በራፍ ላይ ቆማ ደወለችለት። ከቤቱ በፍጥነት መጥቶ ሙሉ ሱቁን ከነቁልፉ አስረከባት። ስራውን በደንብ እስክትለምድ ለአንድ ወር ገባ ወጣ እያለ እንደሚያግዛት ነግሯት ስራ አስጀመራት። ይሄ ስራ ሰሎሜን ብቻ ሳይሆን እናትየው ቴቴንም በጣም ነው ያስደሰታቸው። አንድና ብቸኛ ልጃቸው ለሶስት ዓመት ኮሌጅ ተምራ ከተመረቀች በኋላ ምንም የረባ ስራ ሳታገኝ በመንከራተቷ በጣም አበሳጭታቸው እና አሳስቧቸው ነበር። ባላሰቡት መንገድ ግን በአላዛር የተሰጣትን ስራ ሁለቱም በምስጋና ነው የተቀበሉት። ከሁለቱም በላይ ግን አላዛር ነበር ደስተኛ። ይህን ለዓመታት ሲሰራበት፣ ቤተሰቦቹን ሲረዳበት፣ እህቶቹንም ሲያስተምርበት የነበረ ሱቅን ሲያስረክባት በፍጹም ደስተኝነት ነው። ይህ ደስተኝነት ሱቁን የበለጠ ተርፋማ ታደርግልኛለሽ ወይም በፊት ከነበሩኝ በላይ አዳዲስ ደንበኞች ትስብልኛለሽ በሚል ስሌት አልነበረም። እንደውም ካሁን ወዲህ ከዛ ሱቅ ስለሚገኘው ገቢ እውነቱን ለመናገር ግድ የለውም፣ ኪሳራ ውስጥም ቢወድቅ ቅር አይለውም። የእሱ ዓላማ ከልጅነት ጓደኛውና ከእድሜ ልክ ህልሙ ሰሎሜ ጋር ይበልጥ ለመቀራረብና በየሰበብ አስባቡ እንደ ልቡ ለመገናኘት ስለሚያግዘው ነው። ከዛም አልፎ በቅርብ ጊዜ ውስጥ ስለሚያቀርብላት የፍቅር ከዛም አልፎ የጋብቻ ጥያቄ የወርቅ ድልድይ ይሆንልኛል ብሎም ስላሰበ ነው። እንዳሰበውም በቀን ውስጥ 5-6 ሰዓት አንዳንዴም ሌላ ስራ በሌለው ጊዜ ቀኑ ሙሉ ሱቅ ውስጥ አብሯት ማሳለፍ ቻለ። ማታ አንድ ሰዓት ሱቅ ይዘጉና ወደ ሆቴል ጎራ ብለው ራት በልተው አንድ ላይ ኮዬ ፈጬ የሚገኙ መኖሪያ ቤታቸው ይሄዱ ነበር። ከዛም እሷ የእናቷን በራፍ ስታንቋቋ እሱ ደግሞ በተቃራኒ አቅጣጫ ያለውን የራሱን የወንደላጤ ቤት ከፍቶ ይገባል። ሰሎሚ አላዛር ሱቅ መስራት ከጀመረች ከስድስት ወር በኋላ ነው። እለቱ ሰኞ ነበር፣ የሳምንቱ መጀመሪያ። አላዛር ድንገት ተከሰተና ሱቁን ዘግቶ እንዲወጣ አደረገ። ቀጥታ ወደ መዝናኛ ቦታ ነው ይሰዳት። ሲዝናኑ አመሹና አረፍ ብሎ እየተጫወቱ ሳለ አንድ ሰዓቱን እኮ እንዴ ወደ ቤት አንሄድም እንዴ ስትል ጠየቀችው። ያ ወደ ቤት ስትይ እንዴ ምኑ ነው ያልገባ? ግልጽ እኮ ነው ወደ ቤታችን ነው። ቤት እንደገዛው ነግሬሻለሁ አይደል? አዎ በጣም ደስ ብሎኛል። በአጭር ጊዜ ስኬታማ እየሆንክ ነው። እሺ ጠንካራ ሰራተኛ ስለሆንክ ይገባሃል ደግሞ። አይ ጠንካራ ሰራተኛ ስለሆንኩ ብቻ አይደለም የተሳካልኝ፣ እድለኛም ጭምር ስለሆንኩ ነው። አያቴ ያወረሰችን ገንዘብ ቀላል አልጠቀመኝም እኮ። ይህን የኮንስትራክሽን ስራ ከጀመርኩ በኋላ ደግሞ አሪፍ የተባሉ ሶስት ፕሮጀክቶች ያገኘው። አይገርምሽም? ረዥም ዓመት በስራው የቆዩ ኮንትራክተሮች እንኳ ይህን ያህል ስራ በቀላሉ አይገኝም ብታይ። ቢሆንም ያገኙትን ድል በስነ ስርዓት መጠቀምና ውጤታማ መሆንም እኮ ትልቅ የጥንካሬ ምልክት ነው። ባይዘዊ እዛ ላይ እንኳ ትክክል ነሽ። ያገኙትን ድል ላለማባክን የተቻለኝን ሁሉ ከማድረግ አልሰንፍም አላት በእርግጠኝነት። አዎ ታዲያ ቤቱን መሽ ነው የምታሳየን? አሁን ጥቂት የሚስተካከሉ ነገሮች ስላሉ እያሳደስኩት ነው። እንዳለቀው ስጄ ሳይሻለሁ እና ሲያልቅ ጎረቤታችን ልናጣ ነው ማለት
ያው ኮንዶሚኒየሙን ለቀ አዲሱ ቤት ሲገባ ጎረቤት መሆናችን ይቀራል ማለት ነው። አይ እንደዛ እንኳን አላደርግም። እሺ ካልሽኝ አብረን ገባታል። ካልሆነ እሱን አከራይቼ እዛ ጎረቤት ሹኝ መኖር ቀጥላለሁ ብሎ ያልጠበቀችው ነገር ነገራት። እንዴ አልገባኝም። እኔ ደግሞ ለምን ነው አብረን የሚገባው? አንድ ወንድና ሴት አንድ የጋራ ቤት ውስጥ ለምን ነው አብረው የሚገቡት? እንዴ ቆይ ቅንጅ ጅንጅን ኪን ባሉን ከተሳካልኝ። አዎ ይገርማል። ከዚህ ሁሉ አመት መጓተት በኋላ ድንገት ምን ተፈጠረ? ቆይ ወደ ልቡ በሌባጣቱ እየተቆመ ሁሌም ሐሳቡ እዚህ ውስጥ ነበር። አይሽ ድዩነቱ አሁን ካንደበቴ መውጣቱ ነው። ቀል ጨምሯል። አንተ ባይሆን አንዷን ጥበስና ደግሽ ልዳረባክ። አይ ይቅርብኝ። እኔ አንቺን ማግባት ካልቻልኩ እስከ ወዲያኛው መመልኮስ ነው እንደምፈልገው። በድንጋጤ አፏን በመክፈት አፍጥታየች። የቀለርክብኝ ነው እንዴ አላዘር? የምሬ ነው እንዴ? እኔን ጓደኛን ማግባት ትፈልጋል? አዎ በደንብ። ለምን? ስለማፈቅርሽ ነው። ከመጀመሩ እኔ እንጃ፣ ነፍስ ካወቅኩበት ጊዜ ጀምሮ አንቺ እንደማፈቅር ነው ማቀው። እንግዲህ ይሄን ነው መሸሽ። እና ለምን እስከዛሬ ሳትነግሪኝ? ስለምፈራሽ። ዛሬ ራሱ እንዴት እንደነገርኩሽ አላቅም እውነቱን ለመናገር። ዝም አለችው። ምን እንደምትለው ምንም ሐሳብ አልመጣላት። አስባበስ ስለማታውቅ በሷ በኩል ለሱ ተመሳሳይ ስሜት ይኑራት ወይም አይኑራት ማወቅ አልቻለችም። በላውን ተነስንት። እሺ ብሎ ከተቀመጠበት ተነሳና ተከተላት። ለሶስት ወር በጉዳዩ ላይ መልሰው በማንሳት አልተነጋገሩበትም ነበር። ከሶስት ወር በኋላ ሱቅ ስራ ላይ ያለች 8 ሰዓት ላይ መጣና እስኪ ሱቁን ንዝጋውና የሆነ ቦታ እንሂድ። የት? ሰርፕራይዝ ነው። ተስማምተው ሱቁን አብረው ዘጋግተው በፒካፕ መኪናው ተያይዘው ሄዱ። ወደ ላፍቶን ይወሰዳት። አዲስ የገዙ አፓርታማ ቤት ውስጥ ነው ይዟት የገባው። ሙሉ እቃው የተሟላ እጅግ ውብ ቤት ነበር። ይሄ የኔ ቤት ነው እንዳትልኝ አለችው በመደነቅ ፈዛ። አይ የኔ አይደለም የኛ ቤት ነው። እንቲ በጣም እኮ ነው የሚያምረው። ስለወደድሽው ደስ ብሎኛል። ትቀልዳለህ እንዴ? እንዴት ላልወደው ይችላል? ቤተ መንግስት እኮ ነው የሚመስሉ። እንግዲህ እንዳልሽው ቤተ መንግስት ከሆነ ንግስት ይፈልጋል ማለት ነው። እሱን ጨዋታ ለጊዜው ትተን ሁሉንም ክፍል ይልቅ እየዞርን እንይ። ያው ይቻላል ብሎ እየመራ ወደ ፎቁ ይዟት ወጣ። ንግግሩን ጠንከር ብላ ስላልተቃወመችው ደስ ብሎታል። ፈጽሞ ጥያቄው ስኮዳኛው ላለመቀበል ወስና ቢው ኖሮ ቁርጥ አርጋ ምንም አንደበቷን ሳያደናቅፋት አይሆንም ትለው ነበር። አሁን ግን ለጊዜው እንትሆን ያለችው። እቤቱን ወስዶ ካስጎበኛት ከ15 ቀን በኋላ ድንገት በሚቀጥለው ሳምንት ቴቴ ጋር ሽማግሌ ልልክ ነው ብሎ ነበር ያስደነግጣት። ምን? አዎ ሽማግሌዎቹን አነጋግሬ አዘጋጅቻለሁ። በኋላ አዲስ እንዳይሆንብሽ ብዬ ነው አሁን የነገርኩሽ። እንዴ ያማሃል እንዴ? እኔ መቼሽ ያልኩና ነው ሽማግሌ የምትልከው? ችግር የለውም ሽማግሌ ልካለሁ። ማትፈልጊ ከሆነ ከእናትሽ ተማክረሽ ለሽማግሌዎቹ አልፈልገውም ማለት እኮ ትችያለሽ። እና እንደዛ ብል በሽማግሌዎቹ ፊት መዋረድ አይሆንብህ? አይ ግድ የለኝም ባክሽን። የለሱ ዋናው አንቺን ለማግኘት ከልቤ መሞከሬ ነው። ከዚህ በኋላ ግን እዚህ መስራት አልችልም። እሱን በተመለከተ በውሳኔሽ ተጽዕኖ እንዳያሳድርብሽ ስለፈለግ ቅድመ ዝግጅት አድርጌያለሁ። የምን ቅድመ ዝግጅት? ፊት ለፊቱ ያለውን አጀንዳ አነሳና ይህን ዝርዝር ተመልከችው። እዚህ ሱቅ ውስጥ ያለው እቃ ነው። ይሄ ደግሞ ውል ነው። ይህን ሱቅ ከአሁን ወዲህ አልፈልገውም እኔ። ሁሉንም እቃ ትረከብኝና ቀስ እያልሽ በሁለት ዓመት ውስጥ ትከፊኛለሽ። ይህ ማለት ይህንን ውል ከፈረምሽ በኋላ የእኔ ሰራተኛ አይደለሽም ማለት ነው። የራስሽን ንግድ ፍቃድ አውጥተሽ በራስሽ መስራት ትቀጥያለሽ ማለት ነው። እናም ያ ማለት እንደ ከዚህ ቀደሙ በፈለግኩ ጊዜ ወደ ሱቅሽ ዘው ብሎ መምጣትና ወደ ውስጥ ዘልቆ መግባት አልችልም ማለት ነው። ሽማግሌዎች ሲመጡ እሺ አገባዋለሁ ብትይም አላገባውም ብለሽ ብትነግሪያቸውም ከዚህ ሱቅና ከራስሽ ጋር የሚያገናኘው ነገር የለም። ቻው ብሏት ጥሏት ወጥቶ ሄደ። እንዳለው በሳምንቱ ሽማግሌ ላክ። በሚቀጥለው እሁድ ተመልሰው እንዲመጡና መልሳቸውን የዛን ጊዜ እንደሚያገኙ ተነገራቸው። የሰሎሜ እናት ቴቴ አንድ ብቸኛ ልጇን አስቀምጣ ጠየቀቻት። ልጄ ለመሆኑ ካላዛር ጋር መቼ ነው እንዴ ጀመራችሁት? እንዴ ምንድን ነው የጀመርነው? ሽማግሌ ልኮ እያየሽ ምን ትኛለሽ እንዴ?
አይ ቲቲ እኔ እንደሚወደኝ ነገረኝ እንጂ ምንም የጀመርነው ነገር የለም። መልስ ራሱ እኮ አልሰጠሁትም። ለምን? እኔ እንጃ እያሰብኩበት ነበር። ለምንድን ነው የምታስቢው? አትወጂው? እኔ እንጃ የምወደው ይመስለኛል። አዎ እኔም የምትወጁ ነው የሚመስለኝ። ሰሎሜ በእናቷ ንግግር ተገርማ እንዴት ይሄ የምወደው ሊመስልሽ ቻለ? ባትወጁና ባትፈልጊው ኖሮ ወዲያው ነበር አልፈልግም ብለሽ መልስ የምትሰጪው። እንደሚወድሽ ከነገረሽ ቀን አንስቶ እስከዛሬ ጉዳዩን እያብላላሽና እያሰብሽበት ከሆነ ሌላ ምንም ትርጉም ልሰጠው አልችልም። እሺ እንግዲህ እንዳልሽ። ጥሩ፣ ስለዚህ ሁድ ሽማግሌዎቹ ሲመጡ ተስማምተናል የሚል መልስ ነው የምሰጣቸው ማለት ነው አይደል? ምን ትያለሽ? እኔ እንጃ አላቅም። አንቺ የፈለግሽውን መልስ ስጫቸው። እንዴ እኔ እኮ አይደለም ለትዳር የጠየቁኝ ልጅ። አውቃለሁ፣ ግን አንቺ እናቴ ነሽ። ለእኔ የሚሆነውን ከኔ በላይ ታውቂያለሽ። አላዛርን ደግሞ ከልጅነቱ ጀምሮ እሱንም ሆነ ቤተሰቡን ጠቅላላ ታውቂያቸዋለሽ። ለመወሰን አይከብድሽ። ለእኔ ራሴ ከመወሰን ይልቅ አንቺ ብትወስኝልኝ ጥሩ የሚሆን ይመስለኛል። አይ የኔ ልጅ ይኸውልሽ፣ አንቺ ዘመን ልጆች ወላጆቻቸውን በህይወቴ ጣልቃ አትግቡ ብለው ጦርነት የሚያስነሱ፣ አንቺ ደግሞ ጭራሽ እናትሽን ባልምረጭልኝ ብለሽ ችግር ውስጥ ትከቻለሽ። በኋላ በመወሰነው ውሳኔ ብትበሳጭና ብትነጫነጭ ማንም አይሰማሽም። እኔ ወቂ። እሺ ቴቴ፣ እውነት አልነጫነጭም ብላ ከተቀመጠችበት ተነስታ የእናትየውን ጉንጭ ሳመች። በቃ እንግዲህ ሽማግሌዎቹ ምጡ። የዛ የሰካራም ልጅ ለአንዲቷ ውብ ልጄ እንደማይመጥ ነግራቸዋለሁ። እንግዲህ ሰሎሜ፣ እንደፈለግሽ አልኩሽ እኮ በቃ ብላ እናትየውን ተለይታ ቤቱን ለቃ ወጣች። ግን ደግሞ በእናትየው የመጨረሻ አረፍተ ነገር ሳምንቱ ሙሉ ስትጨነቅ ነበር ያሳለፈችው። እውነት እንዳለችው ልጄን አልሰጥም ብትልስ? ቆይ ግን አላዛርም ማግባት አልፈልግም? እኚህና መሰል ጥያቄዎች ራሷን በመጠየቅ ስትብሰለሰልና ስትተክዝ ነበር ያሳለፈችው። እሁድ ሱቅ ከፍታ በመሸጥ ላይ ሳለች 3 ሰዓት አካባቢ አላዛር መጣና ከፊት ለፊት ወንበር ስቦ ተቀምጦ ያወራ ጀመር። ምን ነው የተጨናነቅ ትመስላለህ? አለች የራሷን መጨናነቅ በውስጡ አፍና። ያው ታውቂያለሽ አይደል፣ ሽማግሌዎቹ ቴቴ ጋ ሄደዋል። አውቃለሁ። ታዲያ ምን ያስጨንቃል? እሺ ወይ እምቢ ነው የምትባሉ? እንዴ እምቢ የሚለውን መልስ እንዲህ በቀላሉ መቀበሉ ይመስልሻል? በጣም ነው የሚሰብረኝ፣ አልክድሽም። አይዞኝ፣ ቆንጆና መለሉን በዛ ላይ ሀብታም። እንደዚህ አይነት ወንዶችን በራሳቸው አሳዶ የሚያገቡ ደግሞ በሺ የሚቆጠሩ ሴቶች አሉ። በማከላቸው አንዷን እድለኛ ፈፋ አድርገ ታገባለ። በቃ እኔ በዚህ ጉዳይ ለራሴ ቃል የገባሁት ገና ልጅ ሆኜ ነው። ብታሚኝ ባታሚኝ ምርጬ አንቺና አንቺ ብቻ ነሽ። አንቺን ማግኘት ካልተሳካልኝ በቃ ትዳር ዕጣ ክፍል አይደለም ማለት ነው። ውስጤ የሚያምነው ይህንን ነው፣ አልዋሽሽም። እቺ ፖለቲካ ናት ባክተው። ማየ ትሙት እውነቴን ነው። ግን ቆይ ለምን አንቺ መልሱን አሁን ነግረሽኝ አትገላግኝም? በለም መጠየቃት። መልሱን የምትሰጠው እናቴ ነች እንጂ እኔ አይደለሁም እኮ። እናትሽ የአንቺን ፍላጎት ጠይቃሽ የለ? በዛ መሰረት መሰለኝ ለሽማግሌዎች መልስ የምትሰጠው። አንቺ ምን አልሻት? ፈልጋለሁ ነው አልፈልግም? እኔ ሁለቱንም አላልኳት። በመልሷ በጣም ደነገጠ። ሳምንቱ ሙሉ ሲጨነቅ ከነበረው በእጥፍ ተጨነቀ። አፉን ከፍቶ የሆነ ነገር ሊላት እየተዘጋጀ ሳለ ስልኩ ተንጫረረ። ንግግሩን ተወውና ስልኩን አየው። ሽማግሌዎች ናቸው። በተቀመጠበት ሰውነቱ ተንቀጠቀጠ። እንደምንም ብሎ አነሳው። ለ10 ሰከንድ ያህል ደዋዩን ሽማግሌ የሚናገሩትን አደመጠ። ምንም መልስ ሳይሰጥ ስልኩን ጆሯቸው ላይ ተረቀመባቸውና ድንዝዝ ብሎ ተቀመጠ። ሁኔታው ስትከታተል የነበረችው ሰሎሜም ተመሳሳይ ስሜት ውስጥ ገባች። እንደምንም ራሷን አበረታታችና አላዛር አይዞ፣ እቴቴን መልሼ አናግራታለሁ። ምንድን ነው የምታናግሪያት? ብሎ ከተቀመጠበት ተነሳ። ወደ ውስጥ የሚያሸጋግረውን በራፍ ከፍቶ ወደ ሱቁ ውስጥ ገባ። ተጠጋትና ተጠመጠመባት። በአየር ላይ አንጠለጠላትና አሽከረከራት። እንዲህ ምን እየሆንክ ነው? ምን ተፈጠረ? ባልሽ ልሆን ነው። እሺ ተብያለሁ። የምሬ ነው። እሺ ተብያለሁ። ለእንቁጣጣሽ አዲስ ልብስ እንደተገዛለት የድሮ ልጅ በአየር ላይ እስኪንሳፈፍ ድረስ ፈነጠዘ። በመከራ ተላቀቃት። እንዲ ምንድን ነው አንተ ይህንን ያህል መንግስተ ሰማያት ትገባለህ የተባልኩ እኮ ነው የምትመስሉ። እንዲ በይው፣ ለእኔ መንግስተ ሰማያት ከአንቺ ጋር አንድ ላይ መኖር ነው። በቃ በያሁን ዝጊው። የሆነ ቦታ ሄደን ይህን ታላቅ የምስራች በፈንጠዝያ እናክብረው።
ሰው እየተረጋጋ እንጂ እንዴ በቀደም ያስፈረምከኝ ወረቀት ዘነጋው እንዴ? ብዙ ላይ ያለብኝ ሰው እኮ ነኝ። ታሾፈልሽ እንዴ አንቺ? ቆይ አንቺ ለማግባት እሺ ተባልኩ እኮ ነው ያልኩሽ ያሉት። ሚስቴ ሆንሽ ማለት ያ የፈረምሽ ወረቀት ጥቅም አልባ ነው ማለት እኮ ነው። የኔ ሆኖ ሁሉ ያንቺ ነው። በባልና ሚስቶች መካከል ብድርና አዳ ብሎ ነገር አይሰራም። ይልቅ በቃ ነኔ ነኔ ውጭ ውጭ ውጭ። አክለፍልፎ ከሱቅ ይዟት ወጣ። ቀኑ ሙሉ እስከ ምሽቱ ለሳ ሲዝናኑና ሲደሰቱ አመሹ። ከወር በኋላ ሆቴል ውስጥ በተደረገ 100 ሰዎች በተሳተፉበት እጥን ምጥን ያለ ሰርግ ተሰረገና ባልና ሚስቱ ነው አንድ ቤት ገቡ። ከአንድ አመት በኋላ በትዳር ውስጥ ወሲብ ብቸኛው አስፈላጊ ነገር አይደለም፣ ግን ደግሞ ሊቀር የማይችል ከዋነኞቹ አስፈላጊ ነገሮች መካከል አንዱ ነው። በተጣማሪዎች መካከል የሚከሰትን ማንኛውም የከረረ ነገር የሚያለዝበው፣ የተጣመመ ስሜታቸውን የሚያቃናው፣ የጎበጠ ግንኙነታቸውን የሚያቃናው ወሲብ ነው። የኑሮ ችግር ቢኖር መጽናኛ፣ አለመመቸት ቢኖር ማስረሻ ነው ወሲብ። እናም ባለትዳሮች የኑሯቸውን ኢኮኖሚ ቀዳዳ ለመድፈን በስራ ደፋ ቀና እንደሚሉት ሁሉ የስሜታቸውን ክፍተት ለመድፈን ስለ ወሲብ ብቃታቸውና ችሎታቸው እኩል ትኩረት መስጠት አለባቸው። ለዛውም ያልተቆራረጠ ቀጣይነት ያለው ትኩረት። ምክንያቱም ወሲብ ለፍቅር ተጣማሪዎች ልክ እንደ ምግብ ነው። ምግቡ ቁርስ ላይ ያበሉት ወድ ምሳ ላይ አምጡ ብሎ እንደሚጠይቀው ሁሉ ወሲብም ሰኞ እስኪዝለፈለፉ አድርገው ሮብ ላይ ጭንቅላቱን እስኪያዞሩት ሊያምሩት ይችላል። ይሄ ለምን ሆነ ተብሎ መጠየቅ የለበትም። እንዶም የሰውነቶትንም ሆነ የአይምሮትን ሙሉ ጤናማነት የሚያሳይ አንድ ምልክት ተደርጎ መወሰድ አለበት። ባላዛርና በሶሎሜ ትዳር ውስጥ ዋነኛውና ብቸኛው ስብራት ይህ ነው፣ ወሲብ። ታዲያ ወሲብ ብቸኛው ችግራቸው ከሆነ እንዴት በመካከላቸው ያለን አንድ ችግር መፍታት ያቅታቸዋል? በሌሎች ትዳሮች እኮ ከደርዘን በላይ የታጨቁ ችግሮች እያሉ እንኳን ትዳሩን በጸና መሰረት ላይ ማስኬድ ይቻላል። ታዲያ የነሱ እንዴት የሚል ጥያቄ ሊነሳ ይችላል። ግን ነገሩ ከላይ እንደሚታየው ቀላል አይደለም። ወሲብ ማለት የፍቅር መግለጫ ማህተብ ነው። ወሲብ ማለት የአብራ ክፋይን መተኪያ ብቸኛው መንገድ ነው። ልጆች ደግሞ ለአንድ ትዳር የተለየ ትርጉም የሚሰጡ ፍጹም አይበረከቶች ናቸው። ሰሎሜና ላዛር እናትየውን ለመጠየቅ ኮዬ ፈጭ ኮንዶሚኒየም ይገኛሉ። የተለየ ጉዳይ ካልተፈጠረ በቀር በ15 ቀን አንዴ እንዲህ የመጡ እናትየውን ይጎበኛሉ። ይህንን በየ15 ቀን የሚደረግ ጉብኝት ከነሱ በላይ እናትየው ነች የምትናፍቀው። ምክንያቱም እነሱ እንድታገለግላት ከቀጠሩላት አጋዥ ልጅ እግር ሴት በቀር ለብቻዋ ነው የምትኖረው። አላዛርም ሆነ ሰሎሜ አብራቸው እንድትኖር ደጋግመው ለምኗን ነበር፣ እሷ ግን ፍቃደኛ አልሆነች። አላዛርን ሳሎን እንደተቀመጠ ከጎኑ የተቀመጠችው ሰሎሜ ከተቀመጠችበት ተነሳችና ማሪ፣ እስኪ ማየን ኪችን ሄጄ ላግዛት አለች። ምን ነው ልጅቷ የለችም እንዴ? ዛሬ ቤተሰቦች ልጠይቅ ብላኩ ፍቃድ ተሰጥቷት ሄዳለች። ታዲያ እኮ ቴቴን ይዘናት ወጣ ብለን ውጭ መዝናናት እንችላለን። ኪችን ገብታ ለኛ ምግብ ማዘጋጀት የለባትም እኮ። አንተ ደግሞ ቴቴን የማታውቃት ይመስል። ለማንኛውም መጣሁ እንዳይደብር ሪሞት ያሉ ቲቪውን ክፈቱ ብላ ወደ ኪችን ገባች። እናትየው በስቶቭ ላይ ጎን ለጎን ሁለት ድስት ጥዳ አንዱን ስታማስል ነበር የደረሰችው። መጣሽ ልጅ? አሁን ማየ ምን ላግዝሽ? ምንም በቃ እየበሰለ ነው። እራባችሁ እንዴ? እረ በፍጹም አርፍደን ከእንቅልፋችን ስለተነሳን ቁርስ በቅርብ ነው ይበላን። በሰጠቻቸው መልስ ባለመደሰት አፋቸውን ወደ ጎን በሽሙጥ አጣመው። ጥሩ ነው፣ እስከ 4-5 ሰዓት መተኛቱ ጥሩ ነው፣ ግን ዝም ብሎ መተኛት ምን እረባለሁ ሲሉ መለሱላት። የንግግራቸውን አቅጣጫ እያወቀች ደግሞ እሱ ምን ማለት ነው ስትል ጠየቀች። ከአንቺ በኋላ ያገቡ ጓደኞችሽ ሁሉ እኮ ወለዱ። ሌላው ይቅር፣ ከአምስት ወር በፊት ያገባችው ቤተልሔም የዛሬ ሳምንት ወለደች እኮ። ሄጄ ጠየቅኳት። እንዴማ ልጅ በ9 ወር አይደል እንደሚወለደው? በ5 ወር እንዴት ማድረስ ቻለች? ይሄ ቀልጅብኝ። ደግሞ እኮ ስላረገዘች ነው ተካልባ ያገባችው እያሉ ሲያሟት እኔም አብሬ ማማቴ። ምነው አንቺም ከማግባትሽ በፊት አርግዘሽ ቢሆን ኖሮ። እቴቴ እንተዋወቃለን እኮ አሁን እንደዛ አድርጌ ቢሆን አታዝኝብኝም ነበር? ለዛና የተወሰነ ጊዜ ተነጫንጬ ተዋለሁ። ምንም ባዝን አሁን እያዘንኩ እንዳሉት አላዝን።
ደግሞ መስካውን በእግሩ ለሚሄድ የሚታገል ወፌ ቆመች ወፌ ቆመች የምለው የልጅ ልጅም ይኖረኝ ነበር። አይዞሽም አይ በተከታታይ እኔ ግድ የለሽም ሶስት አራቱን አንጠፋጥፍልሻለሁ። ልጅ ይኸውልሽ እናት መሆን እንዲሁ ተራ ነገር አይመስልሽ፣ ለህይወትሽ ጥልቅ ትርጉም የሚሰጥሽ እናትነት። እናት መሆን ማለት በህይወት ውስጥ ስርሽን የህይወትን ብርት ድረስ ዘረጋሽ ማለት ነው። እናት ስትሆኚ ለህመም በቀላሉ እጅ አትሰጭም። እናት ስትሆኚ ብትቸገሪ ራሱ በቀላሉ ተስፋ አትቆርጭም። እናት ስትሆኚ ለቀናት እህል ባትቀምሽ ራሱ ተዝለፍልፈሽ ለመውደቅ አትሞክሪ። እናት ስትሆኚ መሞት ብትፈልጊ እንኳ ለመሞት መብት የለሽም። እኔ አንቺን አጓጉል በሆነ ሁኔታ ውስጥ ነው የወለድኩሽ። እንዳንቺ በወግ በማድረግ አግብቼ መሰረቱ የጸና ትዳር መመስረት አልቻልኩ እና ደግሞ አንቺን ስወልድ በደረሰብኝ የማፀን ጉዳት ሌላ ልጅ ወልጄ ወንድም ወይም እህት እንዲኖርሽ ማድረግ አልቻልኩ። አሁን የምትወልጂያቸው ልጆች ልጆችሽ ብቻ አይደለም የሚሆኑት፣ ወንድም እናቶችሽም ጭምር ነው የምትወልጂ። ለዛ ነው ቀንና ሌት የምጨቀጭቅሽ። እባክሽ ይገባኛል እቴቴ። አይዞሽ። ሁልጊዜ ይህን ጥያቄ እናትየው ባነሳችላት ቁጥር አይዞሽ ከማለት ውጪ ሌላ የምትመልስላት መልስ ኖሯት አያውቅም። አሁን ግን መልሷ በጣም ከመደጋገሙ የተነሳ ለእናቷ ብቻ ሳይሆን ለእሷም በጣም እጅጅ እያላት ነው። ግን ለጊዜው ሌላ ምርጫ የላትም። እናትየው አይዞሽ ብቻ ምን ሊረባኝ፣ የምትጠቀሚ መከላከያ መድኃኒት እንደው ዛሬውን አውጥተሽ ሽንት ቤት እንድጥ ይፈልጋለሁ። በቃ እንደው ግልጹ ልንገርሽ። እሺ አልኩሽ እኮ እማዬ። በቃ እሺ፣ በይወጡ ደርሷል፣ ታጠቡና ተዘጋጁ። እሺ ብላ በደፈረሰ ስሜትና በተከፋ ፊት ወደ በኋላ ተመለሰች። ይህ ጭቅጭቅ ምርር እያደረጋት ነው። ደግሞም የእናቷ ብቻ ቢሆን ምን አለበት? ጠቅላላ የሚያውቃት ሰዎች፣ በተለይ ትንሽ ጠና ያሉ ሴቶች በሙሉ በሆነ አጋጣሚ ፊት ለፊት ሲያገኟት፣ እሺ መቼ ነው ገንፎ የምንበላው? ምን ነው ሰውነትስ ጨመረ? አረገሽ አይደል? በቃ ቋቅ እስኪላት ድረስ ምርር ያደረጓት ጉዳዮች ናቸው። እናቷ ደጋግማ ስትጠይቃት ትንሽ ልቆይ ብዬ ነው መድኃኒት ስለምጠቀም እንጂ እስካሁን አረግዝ ነበር የሚሉ መልሶች ደጋግማ መልሳላቸዋለች። ታዲያ አይ እናቴ፣ እስካሁን ያላረገዝኩት ያገባሁት ባሌ ከኔ ጋር ወሲብ መፈጸም እምቢ ስላለ ነው፣ እስካሁን ድንግል ስለሆንኩ ነው ትበላቸው። እንዴት የዚህ ነገር መቋጫው የት እንደሆነ መገመት ራሱ እየከበዳት ነው። ምሳ ቀርቦ በልተው ካገባደዱ በኋላ ይዘው የመጡትን ወይን ለሶስቱም ተቀርቶ እሱን እየተጎነጩ በግማሽ ልብ የተከፈተውን ቴሌቪዥን እያዩ በግማሽ ልብ የባጤ ቆጡን ርዕስ እያነሱ ሲጫወቱ ቆዩ። በድንገት ግን ቀልብ የሚስብ ፕሮግራም ወሬያቸውን እንዲያቆሙና ሙሉ በሙሉ ጸጥ ብለው እንዲያዳምጡ አስገደዳቸው። ጣቢያው ኢቢኤስ ነበር። ፕሮግራሙ የቤተሰብ ፍለጋ። አንድ እድሜዋ 30 አካባቢ የሚገመት ጠይም ቆንጆ ወጣት አንድ ብላክ የወታደር ፎቶ እያሳየች ከካናዳ ነው የመጣሁት፣ ይሄ በፎቶ ላይ የምታዩት አባቴ ነው፣ ስሙ ሁሴን ጃርሶ እንደሚባል እናቴ ነግራኛለች። እኔ በተወለድኩ ጊዜ የሚኖረው እዚህ አካባቢ ነበር። አባቴ በህይወት ካለ አለው እዚህ ነኝ በለኝ፣ እኔ ልጅ ላገኝ ላቅፍ ፈልጋለሁ፣ ልንከባከብና ልወድ ፈልጋለሁ። ምናልባት በህይወት ካለ ወይም ሌላ ዘመዶቹ ካላችሁ ብታገኙኝ ደስ ይለኛል እያለች እየተንሰቀሰቀች ትማጸናለች። ጋዜጠኞቹ በየተራ ጥያቄ ጠይቋታል። ለማታውቀው አባቷ ያላትን ናፍቆትና እሱን ለማግኘት ምን ያህል ዓመት ስትለፋና ስትባክ እንደነበር ታስረዳለች። ታሪኩ የእናትና የልጅ ስሜት ወዲያው ነበር ያደፈረሰው። ሰሎሜ ልጅቷ ባለቀሰች መጠን እሷም እያለቀሰች ጉዳዩን ሙሉ በሙሉ ወደ ራሷ ህይወት ነበር የወሰደችው። አሁን ልጅቷ እየተሰማት ያለው ስሜት በደንብ ታውቀዋለች። እሷንም ለአመታት እየተሰማት የነበረ ስሜት ነው። እንደውም እሷ እድለኛ ናት፣ ቢያንስ የአባቷ ሙሉ ስምና መልኩ ምን ይመስል እንደነበር ለመገመት የሚያስችል በብላክ ቢሆን ፎቶ አላት ስትል አስባ ቀናችባት። ፕሮግራሙን እስከ መጨረሻው ለማየት አልቻለችም። እየተንደረደረች ሄደችና እናትየው መኝታ ክፍል ገባች። ባሏ አላዛርና እናቷ ደነገጡ። አላዛር ምን እየተፈጠረ እንዳለ ምንም አልገባውም። እናትየው ግን በደንብ ተረድተዋታል። አላዛር እቴቴ ሄጄ ላያት እንዴ ሲል ከአማቱ ፈቃድ ጠየቀ። እናትየው ቆይ ቆይ፣ ኧረ እኔ ብሄድ ይሻላል አሉና በዝግታ እርምጃ ወደ እሷ ለመሄድ ተንቀሳቀሱ። የምትጠይቃቸውን ጥያቄ ከወዲሁ በመፍራት የልባቸው ምት እየተንዷዷ ነው።
ወደ ውስጥ ከገቡ በኋላ መልሰው በራፉን ዘግተው ሄደው አልጋው ጠርዝ ላይ ተቀመጡ። እሷ በደረቷ ተዘርራ አንገቷን ትራስ ስር ቀብራ እየነፈረቀች ነው። እጃቸውም በፍራታ ባዘረጉና ጸጉሯ ላይ ያሳረፉ። ቀስ እያሉ ያሻሹን ላይ ጀመሩ። እቴቴ፣ እኔም እንደ ልጅቱ ያባቴ ፎቶ ቢኖርኝ ሙሉ ስሙን በወቅ እንደ ልጅቱ አፈልገው ነበር። ከዚህ ሁሉ ዓመት በኋላ ስለዚህ ነገር ማውራት ጥሩ ነው ልጄ? በንዴት ከተዘረረችበት ተነሳችና ቁጭ ብላ እናቷ ላይ ያፈጠጠች። እማ፣ የምናወራው እኮ ስለ አባት ነው። አርጅቼም ቢሆን እንኳን አባቴን የማግኘት ፍላጎት የሚበርድልኝ ይመስልሻል? አባት እኮ ልክ የተጣሉትን ፍቅረኛ እስከ ወዲያኛው እንደ መርሳት በቀላሉ ሊያደርጉት የሚችሉት ነገር አይደለም። ምን ማለት ነው? ገብቶሻል? አንቺ ፍቅረኛሽ ስለሆነና ጥሎሽ ስለሄደ ቅም ይዘሽበትና ጠልተሽው እስከ መጨረሻው ከህይወትሽ በማውጣት ረስተሽው ሊሆን ይችላል። እንደዛ ለማድረግ መብቷልሽ። ለምን ብዬ አልወቅስሽም? ለእኔ ግን አባቴ ነው። በደም ስሬ ውስጥ የሚራወጠው የአንቺ ደም ብቻ አይደለም፣ የእሱም ደም ጭምር ነው። እኔ እንደ አንቺ በህይወቴ በቀላሉ አስወግጄ ስሙን ጭምር ልረሳው አልችልም። እና ታዲያ አሁን ምን ይሁን ነው የምትይው? ሰሎሜ በንዴት ከተኛችበት ተነሳች። ያወለቀችውን ጫማ አጥልቃ መሃል ወለል ላይ ቆማ ወደ ታች አዘቅዝቃ እናቷን እያየች፣ እንደውም እቴቴ ልብ ብለሽ ስሚኝ፣ እኔ አባቴን ሳላገኝ ሞቶም ከሆነ መቃብሩ ጋር ሂጂ አልቅሽ እርሜም ሳላወጣ ልጅ የሚባል ነገር አልወልድም። እናትየው እየሰሙት ያሉትን ማመን አልቻሉ። ራሳቸው እንዳይስቱ ለራሳቸው ሰጉ። ልጄ ምን እያልሽ እንደሆነ ታውቆሻል? አዎ በደንብ ታውቆኛል። የአባቴ ሙሉ ስም፣ ፎቶን የምታውቂው ነገር፣ በቃ ሁሉ ብቻ ዘመዶችም ያሉበት የምታውቂው ከሆነ ሁሉም ነገር ትነግርኛለሽ። ካላወቅኩስ? አፈላልጊና የሚያውቁትን ሰዎች ያሉበት ድረስ እየርሽ ጠይቂ። ክፍለ ሀገርም ከሆኑ ግድ የለም ሹፌርና መኪና ሰጥሻለሁ። ያንም ማድረግ አልችልም። ጥሩ፣ እንደውም ከአሁን ወዲህ ንገሪኝ ብዬ አልጠይቅሽም። ራስሽ ለምንሽ እስክትነግርኝ እጠብቃለሁ። እንደዛ ማድረግ ካልቻልሽ የልጅ ልጅ የማግኘት ጉጉትሽን ተይው። አንቺም ከአባቴ የማታገናኝ ከሆነ እኔም ከልጅ ልጆችሽ እንድትገናኝ አላደርግም ብላ ክፍሉን ከፍታ ወጣች። ሳሎን እንደደረሰች ማሪ እንሂድ አለችው። አላዛር ሁኔታው አላማረውም። አይኖቿ ድፍርስርስ ከማለታቸው በላይ ከመጠን በላይ እየተርገበገቡ ነው። እንዲህ አይነት ምልክት ደግሞ በጣም ስትደሰትና በጣም ስትበሳጭ የሚከሰት መሆኑን ከልምድ ያውቃል። እንዴ እቴቴስ? ራሴን ትንሽ ያሞኛል፣ ልረፍ ብላ ተኝታለች ስትል ዋሸችው። እና ታዲያ ታማ ጥለናት እንሄዳለን እንዴ? ቢያንስ ልጅቷ እስክትመጣ አንጠብቅ? ግድ የለም መድኃኒት ሰጥቻታለሁ። ውጣ ነው የተኛችው። ስትነሳ ሙሉ በሙሉ ትደናለች፣ እርግጠኛ ነኝ። ተነስ እንሂድ ብላ ቦርሳዋን አንስታ ትከሻዋ ላይ አንጠልጥላ ቀድማ ወደ ውጭ መንገዷን ቀጠለች። ግራ በመጋባት ውስጥ ቢሆንም እሷን ተከተላት። ከእናትየው ቤት ከወጡ በኋላ ቀጥታ ወደ ቤታቸው ነው የሄዱት። እንደደረሱ እሱ ኳሳ ያለው ብሎ ሪሞት ይዞ ሳሎን ሲቀመጥ፣ እሷ ደግሞ ማረፍ ፈልጋለሁ ብላ ወደ መኝታ ቤቷ ነበር ያመራችው። ለብሶ ያለችውን ልብስ ቀይራ ቀለል ያለ ፒጃማ ከለበሰች በኋላ አልጋዋ ላይ ተዘርራ ስለዚህ ውሉ ስለጠፋባት ስለ ገዛ ትዳሯ ነው ማሰብ የጀመረችው። ሴት ልጅ ከፍቅረኛዋ ጋር ባላት ግንኙነት ወሲብ ለመፈጸም እምቢ ብትለውና ጥሏት ቢሄድ የተዋት ስለማይወዳት አይደለም፣ ወሲብን አብዝቶ ስለሚወድ እንጂ። ምክንያቱም ብዙውን ጊዜ ወንድ ወሲብ የሚፈጽመው ለወሲብ ሲል ሲሆን፣ ሴት ልጅ ደግሞ ወሲብ የምትፈጽመው ለፍቅር ብላ ነው ተብሎ ይታሰባል። ወሲብ ለወንድ ልጅ ከመሰረታዊ ፍላጎቶች ውስጥ ልክ እንደ ምግብ፣ ልብስ፣ መጠለያ አንድ ነው። በሰሎሜ ላይ እየሆነ ያለው ግን ተቃራኒ ነው። ወሲብን ሊሰጣት ያልቻለው እሱ ነው። ግን ደግሞ ቢያንስ እስካሁን ጥሎ አልሄደችም። ቢሆንም በውስጧ የፈጠረባትን ስለ ንቦና ቀውስ ልትቋቋመው ከምትችለው በላይ እየሆነባት ነው። እንደ ማንኛውም ሴት በእሷ አረዳድ ከኔ ጋር ወሲብ የማይፈጽመው ወሲብ የማድረግ ፍላጎት ሳይኖረው ቀርቶ ሳይሆን እኔን ስለማያፈቅረኝ ቢሆንስ የሚለው ሀሳብ ሁሌ ነው በአእምሯ እየተሰነቀረ የሚያስጨንቃት። ከወራት በፊት ግን ይሄን ለማረጋገጥ አንድ ነገር አድርጋ ነበር። እንዴት አድርጌ የእውነት እንደሚያፈቅረኝ አውቃለሁ፣ ከኔ ጋር ወሲብ የማይፈጽሙ ሌላ ቦታ በድብቅ የሚሄድባት ሴት ብትኖርስ? በወቅቱ ዋና ዓላማዋ እነዚህም በአእምሯ ይግሏሉ የነበሩ ጥያቄዎች በተግባር ማረጋገጥና ውጤቱን ተከትሎ የራሷን ውሳኔ ለመወሰን ነበር። ከብዙ መብሰልሰልና መብከንከን በኋላ ምርጥ ያለችውን እቅድ አወጣች። ለዚህ ተልእኮ ልትረዳት የምትችል አንድ ጓደኛዋ ትዝ አለቻት። ሃይ ስኩል አብራት የተማረችና ስታገባም ሚዜ የነበረች ሂሩትን ደውላ ቀጠረች። ሂሩት ሰሎሜን ብቻ ሳይሆን አላዛርንም በደንብ ታውቀዋለች። አብሮ በመማራቸው የቀረቤታቸው መጠን ይለያይ እንጂ ለሁለቱም ጓደኛ ነች ማለት ይቻላል።
እንደውም ይሩት ዘጠነኛ ክፍል ይያሉ በተወሰነ መልኩ ወደ ግሩፕ የተቀላቀለችው ላላዛር ከነበራት የተለየ ፍቅር የተነሳ ነበር። በወቅቱ አማልዬ ራሴ አድርጓለሁ የሚል ጾኑ ምነት ነበራት። ለዛም ይረዳት ዘንድ የግሩፕ ብቻኛ ሴት የነበረችው ሰሎሜን በተለየ ሁኔታ ቀረበቻት። ኋላ ግን ያላዛር ጉዳይ እንዳሰበችው ባይሳካላትም ከሰሎሜ ጋር ያላትን ጓደኝነት እንደውም ካሰበችው በላይ በጠበቀው ሁኔታ ማስቀጠል ችላለች። ሂሩት ከሰሎሜ ጋር ስትነጻጸር በጣም ልቅም ያለሽ ቆንጆ ልጅ ነች። በዛ ላይ በጣም ተጫዋችና ቀልጣፋ። የተቀጣጠሩበት ሆቴል እንደተገናኙ ለወሬ ቸኮለችው ሂሩት ገና በቅጡ ተቀምጦ የያዙት መጠጥ እንኳን ሳይቀርብላቸው በፈጣሪ እንዲያንገብግብሽ የጠራሽኝ ምን ልነግሪኝ ነው ስትል ጠየቀች። ቆይ ተረጋጊ ነግርሻለሁ። የጠረጠርኩት ብቻ እንደውን ሰሎሜ ደንግጣ ምንድነው ደግሞ የጠረጠርሽው? ክርስትና እናት ልትሆኚ ነው እንዳትኝ። ሰሎሜ የሄሩትን ያልተጠበቀ ወሬ ስትሰማ ዘወትር መቼ ነው አያት የምታደርጊኝ የሚለው የእናቷን ዝንስ ትዝ አላት። እሱ ደግሞ ምን ማለት ነው? አንቺ ደግሞ መቼስ እኔ እያለሁ ልጅሽን ለሌላ ሰው ክርስትና አትሰጪም። የምን ልጅ? ተይ እባክሽ፣ ገና እንገናኝ ስትኝ ነው የጠረጠርኩት። አርግዣለሁ ልትኝ አይደል? ስንት ወር ሆነሽ? እሺ መቼስ እናትሽ በአንድ እግራቸው ቆሞ ደንሰዋል። ጽርቁ ቀርቶብኝ በቁጡ በኮነነኝ አለች ቴቴ። ያንቺ እናት ደግሞ እንደ ሁሌ የማይገባ ተረት ነው የሚተርቱት። ምን ማለት ነው ደግሞ እሱ? ሰሎሜ በማይረባ ጓደኛዋ ግምት ተበሳጨች። ይኸውልሽ አሁን በጥሞና ድምጭኝ። መጀመሪያ አሁን የምነግርሽ ነገር ለማንም እንዳትናገሪ። እንደው ብንጣላ እንኳ ሚስጥር አድርገሽ እስከ ወዲያኛው በውስጥሽ እንድቀብሩ ይፈልጋሉ። ሂሩት ፈራች። አረ ችግር የለውም አታውቂኝም እንዴ? በእናትሽ ማይልኝ ይህን ያህል ምን ቢሆን ነው? ሰው ገልሽ ቀብረሽ ነው እንዴ? ነው ወይስ እንዳቀብርሽ ልትለምኝ ነው? በማሚሞት እኔ እንዲህ አይነት ነገር እፈራለሁ እንዴ? አትቀልጂ በእናትሽ። ወይ ማልኝ፣ ካለበለዚያ አልነግርሽም። በቃ ኩስትርትር አለችባት። እሺ ማኝ ትሙት፣ ለማንም አልናገርም። ይኸውልሽ የባልና የሚስት ጉዳይ ነው። ማለት የኔና ያላዛር ጉዳይ። አንቺና ያላዛር ምን ሆናችሁ? እንዴት ብዬ ልንገርሽ? በቃ አሳፋሪ ነው። እንደፈለግሽ አድርግሽ ንገሪኝ። ምንድን ነው? እኔ ጓደኛሽ ነኝ እኮ። በእኛ መካከል መተፋፈር አለ እንዴ? ለዛውም ካስማልሽኝ በኋላ ትቅለሰለሻለሽ። ግፋ ቢል ሰረኩበት ልትይኝ ነው በማለት ቅድሚያ ወደ አእምሮ የመጣላትን ሀሳብ ሰነዘረች። በስማም አንቺ አታውቂኝም ማለት ነው? እንዴት በባሌ ላይ ሰርቃሉ? ያልሆነ ነገር እንድገምት ካልፈለግሽ እሺ ንገሪኝ በቃ። እስ ምን ባክሽ። በቃ ወሲብን በተመለከተ ነው። ሂሩት ይበልጥ ተነቃቃች። ወሲብ ምን? አደገኛው ነው? አሰቃኝሽ እንዴ? ምን ኩላሊቶችሽ ነኝ ያመመሽ ነው? ሰሎሜ ከት ብላ ሳቀች። የመገረም ሳቅ፣ የንዴትና የብስጭት ሳቅ። አመጣ አመጣ ወንቺ ሆሆ ወሲብ ማድረግ ካቆምን በጣም ቆየ ስትል ጉዳዩን አፈረጠች። ቆየን ማለት 5 ቀን አንድ ሳምንት ነው ወይስ አንድ ወር? ኧረ ተይኝ ባክሽ፣ አንድ 6-7 ወር ምናምን እንደዛ አለፈን። ጭራሽ አርገን አናውቅም እስከዛሬ ድንግል ነኝ ብላ ልትነግራት አቅም ማግኘት አልቻለችም። እንዴት ከገባው 1 አመት ቢያልፈኝም ባሌ እስከዛሬ ነክቶኝ አያውቅም ብላ ከአንደበቷ አውጥታ ትናገር። ለዚህ ነው ከፊሉ እውነትና ከፊሉ ሸደባ አልቃ ነግራት መፍትሄ ያለችውን ሀሳብ አቅርባላት እንድትተባበራት መጠየቅ የፈለገችው። 7 ወር ምን ነው እናንተ ባለ ትዳሮች እኮ አንዴ በእጃችሁ አስገብታችሁና የራሳችሁ መሆኑን ካረጋግጣችሁ በኋላ ችላ የምትሉት ነገር አለ። እምቢ ብለሽ ነው አይደለ? አረ እኔ አይደለሁም እሱ ነው እምቢ ያለኝ። እኔ አላምንም። እንዲሁ አይነንሽን አፍጥጦ እያየ አፋውጥቶ እምቢ አልፈልግም ጠግቤ ያለዋለሽ። ያው አፋውጥቶ እምቢ ባይልም እናድርግ ብሎኝ ግን ጠይቆኝ አያውቅም። እንዴ ባለሽ አይደለ እንዴ? እሱ ተዘናግቶ መጠየቅ ካቆመ አንቺ አትጠይቂውም? ብዙ ጊዜ እኮ ብር የሚያሳድዱ ቢዝነስ ሰዎች እንዲህ ናቸው። ሚስታቸውና ብራቸውን መለኘት ይከብዳቸዋል። ስለዚህ እሱ ዝም ካለ እኮ አንቺ መጠየቅ ነበረብሽ። እንዴት ብዬ? ምን ነካሽ? ሴት እኮ ነኝ። እንዴ ባልሽን? ወይኔ እኔ ቦንኩ ከስር አስተኝቼ ነበር በግድ መደፍሮ። አይገርምሽም? አንቺ ደግሞ እንደው እባክሽ አትቀልጂ። ወንድ ልጅን ደግሞ እንዴት አድርገሽ ነው የምትደፍር? ለምን አልደፍሮም? ምን ነው ጉልበተኛ ስለሆኑ? ኧረ በለው። እነሱ ጉልበተኛ ቢሆኑም እኛ ደግሞ ከእነሱ የተሻለን ጥበበኞች ነን። አይገርምሽም? የጉልበቱ ጉዳይ እንዳለ ሆኖ እንዴት አድርገሽ ታቆሚዋለሽ ነው በቃ አለቻት ለማፈር እየሞከረች። እባክሽ ዘዴ አይጠፋም እንዴ? አሽቼም ሆነ አለቤ እንዲቆም ማድረግ አያቀተኝም። እፍ ይሁንልሽ። አሁን ሽን ጉዳይ እንድፈታ እንድታግዢ ነው በቃ የምፈልገው።
እንዴት አድርጊ? በማቆም በመድፈር ምን ጅናግሩን እንዲዘልሽ ተመንኛለሽ? እኔ ተጨንቄ መሆኑ ጠፍቶኛል፣ አንቺ ተቀልጅብኛልሽ አይደል? በቃ ተይው፣ ተነሽ እንሂድ። እንዶ ሰሎሜ ተበሳጨች። በቃ እሺ ይቅርታ፣ ንገርኝ እሺ፣ ምን እንዳግዝሽ ነው የምፈልግ? ምናልባት ከኔ ጋር ወሲብ መፈጸም ያቃተው ጠልቶኝ ማለቴ ፍቅሩ አልቆ ይመስለኛል። ያንንም ማረጋገጥ እፈልጋለሁ። አረጋግጠሽስ? ካረጋግጥኩማ ጥሩ ነው፣ ፍቺ ይፈጽማሉ። እሱስ ለምን ይሰቀይ? እኔስ ከማይወደኝ ሰው ጋር ለምን ጊዜ እናባክናለሁ? ባክሽ አታሹፊ። አላዛር ነው አንቺን ማፍቀር የሚያቆም? ምን ይታወቃል፣ ሌላ ሴት አፍቅሮሽ ለምዶ ከሆነስ? አታስቂኝ፣ አልኩሽ እኮ አላዛር ለሌላ ሴት የሚሸነፍ ልብ ቢኖረው እኔ ነበርኩ አሸንፌው ዛሬ ባለቤት የማደርገው። ካንቺ ጋር ሳጀምሩ በፊት እኔ እንዴት አፍቅሬው እንደነበር፣ ከሱ ጋር ለመሆን ምን ያህል ጥሬ እንደነበር ካንቺ በላይ ምስክር የለም። እሱንስ አስታውሳለሁ፣ ግን አሁን እየነገርሽኝ ያለው ከዛሬ 4-5 ዓመት በፊት የነበረ ታሪክ ነው። የሰው ልጅ ደግሞ ሰው ነውና ጊዜ ባለፈና ዘመን በተቆጠረ መጠን ጸባዩም ሆነ አመለካከቱ እየተቀየረ ይሄዳል። ሂሩት እንዳለችው 9ኛ ክፍል ሲማሩ ጀምሮ አላዛርም በጣም አፍቅረው መውጫ መግቢያውን እየተከታተለች ስታስቸግረው ነበር። በሷ በኩል ጓደኛ እንዲሆኑ ሰበብ የሆናቸውም ያገጠመኝ ነው። ቀጥታ ወደ ሰሎሜ ሄዳ እባክሽ ጓደኛሽን አፍቅሬያለሁ አሳምኝልኝ ብላ ነበር የተማጸነቻት። የእውነትም ሰሎሜ በወቅቱ ለአላዛር ያላት አመለካከት ልክ እንደ አለማየሁና ሁሴን ሁሉ የጠበቀ የልብ ጓደኝነት ስለነበር ደጋግማ ልታግባባቸውና ልታቀራርባቸው ሞክራ ነበር። እሱ ግን ወይ ፍንክች አባቢ ለዋ ልጅ እምቢኝ አልፈልጋትም አለ። ለምን ቢባል ምክንያቱም ከአንደበቱ አውጥቶ መናገር አልደፈረም በሰዓቱ። በወቅቱ አለማየሁና ሁሴን ለምን አልፈልጋትም እንዳለ በደንብ ያውቁ ነበር። ያወቁም ስለ ሂሩት ቁንጅናና ማራኪነት አጋነውና አስፋፍተው እየሰበኩት እሺ ብሎ ፍቅረኛው እንዲያደርግ አደጋግሞ ገፋፍተውት ነበር። ግግም አለባቸው። እነሱ ያን ያህል ጠንክረው የገፋፉት ሂሩት በፍቅር ትጎዳለች ብሎ ስላሰቡላት ወይም ለሱ ስላዘኑ አልነበረም። እሺ ብሎ ከሂሩት ጋር የፍቅር ጓደኛ ቢሆን አንድ ተፎካካሪ እንደሚያስወግዱ ስሌት ማስላት ነበረበት። ይህን ደግሞ ያደረጉት ሳይነጋገሩ ሁለቱም በየራሳቸው ለብቻቸው በማሰብ ነበር። ልክ ሁለት ጠላት ሀገሮች ሌላ ጠላት ሀገርን ለማዳከም ሳይነጋገሩ በጋራ ለሁለቱም የሚጠቅም የማዳከም ስራ እንደሚሰሩት አይነት መሆኑ ነው። እሺ በቃ አሁን መልሰሽ እንድትፈትኝልኝ ነው የምፈልገው። እንድትፈትኝልኝ ማለት ምን? ስታየኝ አስተማሪ ይመስላለሁ? እስኪ ባክሽ በቁም ነገር ማላት ቀልጂ። እኔ ሁኔታዎችን አመቻቻለሁ። በቃ ለአዳር ብለሽ ቤት ትመጫለሽ። እኔ አጉል ሰዓት ላይ ማለት 4 ወይ 5 ሰዓት ላይ ቤቱን ትችላችሁ ሄዳለሁ። ከዛ አንቺ ናማሌ ውበትሽን ማራኪ ጨዋታሽን በመጠቀም የሴትነት ጥበብ ምትዩንም እዚህ ተጠቅመሽ ከፈለግሽ ርቃንሽንም ሆነሽ ታማልዩልሽ። እሺ ካሸነፍኩትና ልከመረብሽ ካለኝስ? ጥሩ ነው። ተወጀል እስከ መጨረሻው ፈቅደሽለት ታየዋለሽ። ሂሩት በጆሮዋ የምትሰማውን ነገር ማመን አልቻለች። እቺና ልጅት የምርሽ ነው? ቀልል ያለ ይመስልሻል? እሺ ቆይ አሳሳትኩትና ወጣሁት ይባል፣ ከዛስ ምንም ነገር እንደበፊቱ እንደማይሆን ታውቂያለሽ? ማለት ዲምን ማለት ነው? አንደኛ እኔ እርግፍ አድርጌ አዳፍኝ የረሳሁት ፍቅሬን ከተኛበት መቀስቀስ ይሆንብኛል። ከዛ በኋላ እንዴት አድርጌ ወደ ኋላ መመለስ እችላለሁ? እሱስ ከዛ በኋላ ጣሜ እንድገሚኝ ቢለኝስ? ሆ በምን አንጀቴ! አይ ለአንዴ ነበር፣ አይሆንም። እንዴት ብዬ ነው እንደሚለው? አንቺስ ከዛ በኋላ ከሌላ ሴት ጋር ለዛውም ከጓደኛሽ ጋር መተኛት ፈቅዶ ካንቺ ጋር የሰነፈው ባልሽን እንዴት ልታደርጊው ነው? እንዴትስ ብለሽ አብረሹ መኖር ልትቀጥ ትችያለሽ? ይህን ሁሉ አውጥቼ አውርጄ ደጋግሜ ሳላስብበት ጥቅምና ጉዳቱን ሳላሰላ አንቺን ለማማከር እርዳታሽን ለመጠየቅ የደፈርኩ ይመስልሻል? አይ እሱማ በደንብ እንዳሰብሽበት ያስታውቃል። እኔ ግን እሺ ብሎኝ ብናደርግም እምቢ ብሎ ቢያባረረኝም በሁለቱም እኩል እንደምጎዳ ታውቂያለሽ። ያነሰበሽን እንዴት እንዴ? እሺ ብሎኝ ቢሳሳትልኝ ጊዜ ደስታ ብቻ ነው የሚሆነው። እንደነገርኩሽ ፍቅሩ ሊያገረሽብኝ ይችላል። ወደኋላ መመለስ ከባድ ሊሆንብኝ ይችላል። ካንቺና ከሱ ለመምረጥ እገደድ ይሆናል። እምቢ ብሎ ቢገፈትረኝም እንደዛው ለአመታት በፊት ተሰምቶኝ የነበረውና ለወራት ድባቱ ይስከቶኝ የነበረው ያለመፈቀር ያለመፈለግ ስሜት ከእንደገና ይቀሰቀስብኝና እሱን ለማስታመምና መልሼ ለማገገብ በጣም እቸገር ይሆናል። ብቻው ስብስብ ነው። የውስጧን ስጋትና ፍርሃት ዘርዝራ ነገረቻት። አውቃለሁ፣ ለዛ እኮ ነው መስዋዕት ክፈይልኝ የምልሽ። ደግሞ እሺ ብሎ ከተሳሳተልሽ እና በዛው ለመቀጠል ከተስማማ እኔ ድምፅ ሳላሰማሽ ሁልክ ብዬ ከመካከላችሁ ወጣለሁ። መኝ ማክሽ አታስጎምጂኝ። ባልሽን ለእኔ ጥለሽ? አዎ፣ ያው ካንቺ ጋር ፈቅዶ ሲፈጸመ ማለት እኮ ለእኔ ያለው ፍቅር አልቋል ወይም መጀመሪያውኑ መስሎት እንጂ እያፈቅረኝ አልነበረም ማለት ነው።
እናም ከማያፈቅረኝ ሰው ጋር ደግሞ ቀሪ ድሜን በድባት ውስጥ ሆኜ መክፋት አልፈልግም። እፈቷለሁ። ከፈቶት ደግሞ ውሎ አድሮ ሌላ አንድ ማላቃትን ሴት ማግባቱ አይቀርም። ያ መሆኑ ካልቀረ ደግሞ ያን ድል አንቺ ሞድሽ ጓደኛዬ ብታገኙ እንመርጣለሁ። እውነት ግን እንደዚህ ነው የምታስቢው? አዎ። አይሽ አላዛር የዛሬ ባለቤቴ መሆኑን ብቻ አትይ፣ የልጅነት ጓደኛዬ ጭምር ነው። በባልነቱ እንኳን ቢኖርበትም እንደ ጓደኛ ግን ጉዱፍ የማላነሳበት ምርጥ ሰው ነው እና ያልሆነ ሰው እጅ እንዲወድቅ ፈጽሞ አልፈልግም። ያለ እሱ አይገባም። እንዴት ነው ነገሩ? ይሄ ነገር በህልሜ አይደለም አይደል? ተንጠራርታ ከመቀመጫዋ አለቃ ወደፊት በመቅረብ ጉንጯን ሳመቻት። አንቺ እውነትም በህልሜ አይደለም እና እሺ ያልሽ ማለት ነው? በፍጹም እሺ አላልኩም፣ ግን አስብበታለሁ። አመሰግናለሁ። አስብበታለሁ ካልሽ እንደ ተስማማሽ ቁጥሬ ዝግጅቴን ጀምራለሁ። ቤተነሽ እንሂድ ብላ ሂሳብ ከፍለው ወጡ።